አንድ ያብ ልጅ በሚሆን በአንድ ጌታ በኢየሱስ እናምናለን። እርሱስ ከብርሃን የተገኘ ብርሃን ነው፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ ነው፣ የተወለደ እንጂ ያልተፈጠረ ነው። ይህንን ማመን አለብን። ስለዚያ ወልድ ቃል እንደመሆኑ ከዘላለሙም ያለ ነው። ኦኬ፣ ዓለም ሳይፈጠር ከአብ ጋር የነበረ ነው ቃል እንደመሆኑ። እሺ፣ እና ከብርሃን የተገኘ ብርሃን ከእውነተኛ አምላክ ከአብ ማለት ነው። እውነተኛ አምላክ ሆኖ ከእርሱ የተገኘ ደግሞ እውነተኛ አምላክ ነው። ሰው የተወለደ እንጂ ያልተፈጠረ ነው። በባህሪው ከአብ ጋር የሚስተካከል ነው። ሆሞሲዮስ፣ በባህሪው ከአብ ጋር አንድ የሆነ ሁሉ በእርሱ የሆነ በወልድ ሁሉ በእርሱ የተፈጠረ ማለት ነው። ከሆኖም አንዳች እንኳን ያለ እርሱ ምንም የሆነ የለም። ስለኛ ስለ ሰዎች እኛን ለማዳን ደግሞ ከሰማይ ወረደ። እያለ ሄድና መንፈስ ቅዱስ፣ አሁን ስለ ስላሴ ብቻ እየነገርኳችሁ ስለሆነ ነው። መንፈስ ቅዱስ ላይም በመንፈስ ቅዱስም እናምናለን። እርሱም ጌታ፣ መንፈስ ቅዱስ ጌታ ነው። እርሱም ጌታ ህይወትን የሚሰጥ ከአብና ከወልድ ጋር በአንድነት እንሰግድለታለን፣ እናመሰግነዋለን። ሰው መንፈስ ቅዱስ ከአብ የሚወጣ ነው ብለህ ምን ከአብና ከወልድ ጋር ደግሞ በአንድነት እንደሚሰገድለት ምን በቃ የስላሴ ትምህርት በቀላሉ ይሄ ነው። ይህን ያልከ ያዝክ በቂ ነው። አብ አለ፣ ከአብ ወልድ ይገኛል፣ መንፈስ ቅዱስም ከአብ ልክ እንደዚህ ይወጣል። አንድ አምላክ ናቸው። አብ ወልድ መንፈስ ቅዱስ ሶስት አማልክት አይደሉም፣ አንድ አምላክ በአንድነት የሚሰገድላቸው ግን ሶስት ልዩ አካላት። ይህን አልካወቅ በቂ ነው። ከዛ በኋላ ያለውን ግን የተለያዩ ስላሴ ላይ የሚሰጡ ትምህርቶችን እሱን ደግሞ ቀስ እያልክ ማወቅ ትችላለህ ማለት ነው። እና ስለ ስላሴ የዚህን ያህል አልኳችሁ። ሌላ ምን አለ? ስለዛ ሌላ ምንም ያለ አይመስለኝም። ሰው መለስ ስልበል እና ዛሬ እስቲ አንድ ነገር ላይ ትንሽ ነገር ለማለት ገባው እንዶ አዊሽ እዚህ ጉዳይ ላይ ምንም ነገር ባልል እና ማለትም አልፈለግኩም ነበረ፣ ግን ማለት እንዳለብኝ ተሰማኝ። ምንድን ነው እየተፈጠሩ ያሉ ነገሮች አሉ። ጭቅጭቅ በዛ፣ እዚህ ቲክቶክ መንደር ላይ ጭቅጭቅ በዛ። አንዳንዱ በጣም አግሬሲቭሊ ለመቃወም ይሯሯጣል፣ አንዳንዱ በጣም መካከለኛ መስሎ ደግሞ ለመቅረብ ይሞክራል። ስቲል ግን ኢንቴንሽናቸውን የተወሰነ የምንረዳው ነገር ቢኖርም አታክ የምንደረግበት ነገር አለ እና እሱን የተወሰነ ማጥራት እፈልጋለሁ። በተወሰነ መልኩ ማጥራት ስላለብኝ ትንሽ ነገር ለማለት ወደድኩኝ ማለት ነው። ምንድን ነው ለማለት የወደድኩት? ኦኬ፣ ቆይ አንዴ። መካከለኛ ሆኖ እንትን ለማለት የሚሞክሩ ደግሞ ወንድሞች ይኖራሉ ያልኩት ስም ልጥራ አንዴ። ማለት እነዛ እነማን ናቸው የሚለውን አይደለም፣ ግን ማንን አይደለም የሚለውን እንዳይመስሉ። ያው ብዙዎቻችሁም ቅርብ ጊዜ ላይ ያወቅነው ወንድም አለ ቴዎስስ የሚባል አረው ነው። እንግዲህ እኔ ቅርብ ጊዜ ላይ ያወቅኩት ከበፊትም ከኖረ በጣም ይቅርታ ጠይቋለሁ። ቴዎስስን እያልኩኝ አይደለም ደግሞ እናንተ ሰዎች፣ ያው መሀል ላይ የገባው ሁሌ ተፍተፍ ሲል የምታዩት እሱን ስለሆነ ቴዎስስ በጣም በጣም ቢዝ ሰው ነው። በጣም ደስ የሚል ሰው ባይዚ ሲኒየራችን ነው። በጣም ሲኒየራችን በቴዎሎጂ ዓለም ያለፈ ሰው ምናምን ነው እና ግን በጣም ሚስኪን ነው እና ያው እየመጣ እንትን ይላል ደግሞ ዝቅ ብሎ ከኛ ጋር እንደው እንደዛም እንደዚህም እያለ ነው። ከኔ ጋር የማያስማማው ነገር ለምሳሌ ይኖራል እና አይቻሉ እሱን ለምሳሌ አንድ ትምህርት ላይ የማያስማማው ነገር ይኖራል እና በዛ ምክንያት የተወሰነ በያዝ ጊዜ የመምዘል ነገር አይቼበት አውቃለሁ። ግን በጣም ኤክስፔክትድ፣ ምንም ችግር የለውም። ኖርማል ነው፣ በጣም ኖርማል ነው። እሱም ቢሆን ሰው ነው እና ትምህርቱንም ደግሞ አቋሙንም ደግሞ ማሳወቅ ያለበት ግልጽ ነው እና በጣም ደስ የሚል ሰው ስቴዎስስ፣ በጣም ደስ የሚል ሰው። ጌታ በነገር ሁሉ ይርዳው። እና ምንድነው እሱን ለማለት አይደለም ነው፣ ድንገት የሆነ መካከል ላይ ምናምን ስል እሱን እንዳይመስል ነው። ግን አንዳንድ ሰዎች ግን በጣም ከደሙ ንጹህ መስለው በጣም ሌሎችን ግን አዚፍ የሆነ እናንተ እንዲያታድርጉ እንዲያደረጋችሁ ምናምን ብቻ ብለው ግን ከደሙ ንጹህ መስለው የሚቀመጡ ሰዎች አሉ እና እሱን አፕሮች አልወደውም እኔ አልወደውም። እና ለማንኛውም ያም ሆነ ግን ፕላስ ደግሞ አንድ ነገር ላሰበቃችሁ፣ እኔ እዚህ ስመጣ እኔ ብቻ አይደለም ማንኛውም ሰው እዚህ ሲመጣ አውደ ምህረት ላይ ለመቆም አይደለም የምንመጣው። እሱን ማወቅ አለብን። እሺ፣ ይሄ አውደ ምህረት አይደለም። ይቅርታ አይደለም። እሺ፣ ይሄ አሁን አክሊል ከእናንተ ጋር ሲያወራ አውደ ምህረት ላይ ቆም አይደለም። ስለዛ ከአክሊል ወይም ከሌሎች ወንድሞች ሌሎችም እዚህ ቲክቶክ ላይ ከሚያገለግሉ ወንድሞች የሆነ ነገር ስጠብቁ አውደ ምህረት ላይ ያለ መምህር ምናምን እንደዛ አድርጋችሁ አጠብቁ። ይሄ ሶሻል ሚዲያ ነው። ሶሻል ሚዲያ ላይ ቀለል ተብሎ ሰው ይቀርባል። ኦኬ፣ ነጠላ እንኳን አንለብስም። ምናልባት መምህራን ደግሞ የመምህር ልክ ላይቭ ሊከፍቱ ሲሉ እየለበሱ መምጣት አይጠበቅባቸውም። ቀለል ብለው ገብተው ማለት አይልበሱ አይደለም፣ እሰየው ቀሚሳቸውን ለብሰው ወይም ነጠላውንም ለብሶ መምጣት ይቻላል። ምንም ችግር የለም። እኔ ራሴም አትሊስት የሆነ ወቅት ላይ አረግ ነበረ። ግን ቀለል ብሎ
በቃ ከክርስቲያን ወንድሞች ጋር አብዛኛው ወጣት ነው። በቃ ከወጣቱ ጋር እንዴ ቀረል ብለ መነጋገር ነው። እኔ የምመርጠው እኔ ብቻ ሳይሆን አብዛኛው እንግዲህ እንደማወንድሞችም እንደዛ ይመርጣሉና ስለዛ አውደ ምህረት ላይ እንዳለን አይደለንም። አነጋገራችን ምናምን ቀረል ያለ ሊሆን ይችላል። እና ሰው ምንድነው ግዴታ እንደው ልክ አውደ ምህረት ላይ እንዳለ አይነት ሰው አድርጋችሁ ካላስተማራችሁ አይቻልም የሚል ማንም እንደዚህ አይነት ህግ የለም። ማንኛውም ሰው በዚህ መልኩ ሀሳብ መግለጽ ይችላል። የእግዚአብሔርን ቃል እናንተ ክርስቲያን ወጣቶች እንዲህ ተገናኝታችሁ ምናምን ነገር ሶሻል ሚዲያው ላይ ቀለል አድርጋችሁ እንዲህ መነጋገር አትችሉም የሚል ሰው የለም። በተአምር ነጠላ ካለበሳችሁ ቀሚሱን ካላደረጋችሁ ወይም ደግሞ ልክ አውደ ምህረት ላይ እንዳለ ሰው እሱን ብቻ ትምህርቱን ብቻ ተናገራችሁ ውጡ ከቲክቶክ። ማንም እንደዚህ ሲጀመር ማለት የሚችልም የለም። ይዚ ይሄ ሲጀመር አይቻልም። የሰው ልጅ መብትም አለው። በነገራችን ላይ አሁን እኔ እንደዚህ ስላችሁ መብታችን ስለሆነ ማንም ቢከለክለን አንሰማ እያልኩኝ አይደለም። እኔ ማንም ከልክሎንም አይደለም፣ ማንምም አይከለክልም። ግን እናንተ ግን ሰዎችን እዚህ የቲክቶክ ላይ የሚያገለግሉ ወንድሞችን ስትቀበሉ በተቻላችሁ አቅም በዛ መልኩ ይሁ። በጣም ሲጀመር እኛ እስካሁን ድረስ ይሄ ነገር ጭንቀቱ ሆኖብን አያውቅም። ጌታ በሚያውቀው እስካሁን ድረስ እኔ ቲክቶክ ላይ ወደ 2 ዓመት አካባቢ ሆነን አብዛኛውን ጊዜያችንን በጣም ደስ በሚል ፍቅር ሁላችንም ስናሳልፍ የነበረው በጣም ደስ በሚል ፍቅርና እንደዚህ አይነት ነገሮችም ጨራሻ አያሳስቡም። እየተሳሳቅን ምን እያልን የእግዚአብሔርን ቃል ደግሞ እየተማማርን እና በጣም ብዙ ሰው ደግሞ በአገልግሎቱ ደስተኛ እንደሆነ ማቀው እኔ እንግዲህ እስከማቀው በጣም ደስተኛ እንደሆኑ ነው ማቀው። እና ከቅርብ ጊዜያት ወዲህ ግን በጣም የሚያውክ ነገር ይታያል። በጣም የሚያውክ ነገር ከየቦታው የሆነ ብቅ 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 የሚሉ ነገሮች አሉ። እና ምንድን ነው ሰሞኑን ከተነሳው ጋር በተያያዘ ትንሽ ነገር ለማለት ወደድኩኝ። ለማለት የወደድኩበት ምክንያት ምንድን ነው? አንድ ጽሁፍ ደረሰኝ። ማለት አንድ ሰው በውስጥ የሆነ ጽሁፍን ይልካል ወደ ሌላ ሰው። ቅድም ዮባ ገብቶ አሳየ መሰለኝ እና ያ ሳይቷል። እሺ አንዴ የውና አብረን። ስለዚ እኔ የብዙ ሰው አሁን እንደዚህ በጣም ነገር የሚለኩሱ አይነት ሰዎች ጋር ያለው ስሜት ይሄ ነው ብዬ አስባለሁ። አሁን የማሳያችሁ ነገር ወደ 80% ክርስቶስን ነው የምላችሁ። ወደ 80% እኔ እስካሁን ድረስ እንደዚህ አላስብ ነበር ያናል። ግን አሁን ግን እንደዚህ የሚመስል ነገር መስሎ ታየኝ እና እኔ አንዴ ቆይ የልጁን ስም አላሳይም። እንትኑ ብቻ ላሳያችሁ እንግዲህ። እሺ ይሄ እዛ እንግዲህ አሁን ቪዲዮ ራሱ ሊሰራበት ነበር ባይዘይ። ግን ምንም እኔ ቪዲዮ ስሰራ ቪዲዮን የሚከታተለው ሰው እዚህ ላይቭ ላይ ያለ ሰው ብቻ አይደለም፣ ጭራሽ ላይቭን ቼክ የማያደርግ ከላይቭ ይልቅ በጣም የሚበዛው ሰው እንዲሁ የሚከታተል ሰው ነው ያለው። እኔ ቪዲዮ ስለቅ ያው ኖርማል ቪዲዮ በምለቀው ላይም ብዙ ተከታታዮች ስለሚኖሩ ብዙ ወንድሞችን፣ እህቶችን፣ አባት እናቶችንም ልጆችንም ሊሆን ይችላል የማገኝበት ቦታ ስለሆነ እዛ ላይ በቃ እነሱ የማያውቁትን አጀንዳ መስጠትም አልፈልግም። ስለዛ አብዛኛው ሰው እንደዚህ አይነት ነገሮችን የሚያውቀው እዚሁ ወይ ላይቭ ላይ ያሉ ልጆች ምናምን እና በጣም ጥቂት ልጆች ናቸው። ለእነሱ ብቻ ቢሆን ብዬ ስላሰብኩኝ እዚሁ ላይቭ ላይ ትንሽ ነገር ልልበት አሰብኩ ማለት ነው። እና ይህ ነገር ይሄ እንደምታውቁት የሆነ ከሆነ ከሆነ አካባቢ የሚመጡ እንግዲህ አንዳንድ ትችቶች አሉ። ትችቶች አይደለም ግልጽ የሆነ አታኮች አሉ። እና ችግር የለብኝም ባይዜ አታክ ብደረግ ያና ላይረብሸኝም ግን ኢንቴንሽናቸው ምንድን ነው የሚለው ግን አንዳንዴ ያስጨንቀኛል። ምንድን ነው ማለት እንደዚህ ሲያደርጉ ውስጣቸው ያለው ሀሳብ ምንድን ነው የሚለው ግን እሱ ያስጨንቀኛል። እኔ የፈለገ ነገር እንትን ቢሉ ያናል ግድ አይሰጠኝም። እና እንዲህ አለ ለምሳሌ እንግዲህ አሁን ይሄ ሰው ማን ነው ብቻ እዛው አካባቢ ያለ እዛው የሚል በጣም ብዙ ጊዜ እሺ፣ ይህንን የጻፈው ልጅ አንድ ጊዜ ከቀሲስ ጋር ገብቼ ስወያየ ራሱ በጣም ኮመንት ላይ ሲጎተጉተኝ የነበር አይነት ሰው ነው። ግባ እና እስኪ ተፈተሽ አይነት ነገር እና በጣም እንደዚህ የሚፈታተን አይነት ሰው ማለት ነው። እና አንተ ልጅ እንደው በጌታ በስመ አብ ከመጀመሩ እንደዚህ እንደሆን ካላቅም ክርስቶስን ሳቅህ በፊት አክቹሊ ኮመንት ላይ ነው የማውቀው። ግን እኔ ዲሰንት የነበርክ ልጅ እንደሆንክ ነው የማውቀው። እና አሁን እዛ አካባቢ የሆነ ግሩፕ አለ እና እንደዚህ አለ ለአንድ ወዳጃችን እንግዲህ የላከለት ነው። ስሙን አልጠቅስም ግን ታውቀዋለህ ራስህ ነው። አጀንዳው ተከሽኗል ይላል። እንግዲህ ያው እኛ ላይ የሚያደርጉት ምን ነገር መሆኑ ነው። አጀንዳው ተከሽኗል። ኢማጂን አሁን ክርስቲያን ይህንን የሚጽፈው አጀንዳው ተከሽኗል፣ ወደ ምዕመኑ ልብ ይበተናል። ኦኬ፣ ይሄ እናንተ ወደምትሰሙት ማለት ነው፣ ይበተናል። በነገራችን ላይ ዋናው አላማችን ከአንዴ ኖ ይህንን ነገር የጻፈው አንድ ሰው ብቻ ነው የራሱ ሀሳብ ምናምን አሮን ቲንክ ሰው አንደኛ በዚህ ደረጃ እንደዚህ አይነት ልጆች ሊናገሩ አይችሉም ማለት ዋናው ዓላማችን ምናምን እያለን የሚናገሩ አነብላችኋል። ዋናው ዓላማችን እንዲህ ነው እያለን የሚናገሩ እና እኔ 80% እርግጠኛ ነኝ እንደዛ እንደሆነ ማለት ነው። እንደዚህ ማድረግ የለብን ምናምን ሊባባሉ ይችላሉ። ግን እኔ አሁን ላይ ግን በጣም አዝናለሁ። 80% ሀሳብ ውስጣቸው ያለው ኢንቴንሽን ይሄ ነው።
አሁን ማስነበባችሁ ማለት ነው ውስጣቸው ያለው ኢንቴንሽናቸው ይሄ ነው 80% ያደርግጠኛ ሆኜ እርስ በርስ ይሆነ እንደው ነው እንደዚህ ማለት የለበት ምን አመናምን ይያሉ ህዝቡን ይሆነ ዝም ብሎ እንደው ይሆነ ትኩረት ለመሳብ ያህል ይሆነ አለ የማየው እንደዛ የመሰለኝ ነገር አይቻለሁ እኔ እና ለናን በውስጤ አጀንዳው ተከሽኗል ወደ መመኑ ልብ ይበተናል አባቴ እሺ አዳሜ ልብሽ ውስጥ የሆነ የሚበተን ነገር አለ ተዘጋጂ ልባችሁን ክፈቱ ምዕመና እሺ በነገራችን ላይ ዋናው አላማችን ይላል ለክ በነገራችን ላይ ዋናው አላማችን የነበረው እንደ ስብስብ የነበራችሁን ተሰሚነት ማውረድና የሰፈር ጎረምሶች መሆናችሁን ለምዕመኑ መግለጥ ነበር እኔ የብዙዎቹ ኢንቴንሽን ይሄ ነው ብዬ አስባለሁ አሁን ላይ የሁሉም አይደለም አንዳንዱ ዝም ብሎ በየዋህነት የሚመራ አለ አንዱ ዝም ብሎ በማማር ብዙም ነገሮቹን አይረዳቸውም ኦርቶዶክሳዊን ትምህርት ወይ በዝም ብሎ በተለምዶ የሚያቆም ብቻ ይዝና የሆነ ነገር ሲባል ድንግጥ ይያለ ብቻ ይሚላለ ግን አሉ ውስጥ ላይ የሆኑ ሰዎች እንደዛ ነው በቃ እንደዚህ ነው ሐሳባቸው በተቻላቸው አቅም በሰዎች ፊት የሆነ ነገር ማድረግ በመምህራን ፊት የሆነ በሳይድ ያሉ ሰዎችን መጥፎ ኢሜጅ ለመፍጠር መታገል ስለዚህ ተሰሚነት እንዳይኖራቸው ማድረግ ነው ችግር የለውም ግዴታ ተሰሚነት ሊኖርና ይገባም ግን ይሄ ኢንቴንሽን በጣም አደገኛ ነው ባይዚ ይሄንን ደሞ ኤዲት ተደርጎ ነው እንዳትሉ አልጻፍኩም ካለ ይሄው ልጅ ያቋል ራሱን አስፈላጊ ሆነ ሙሉ እንለከላችኋለሁ ማለት ነው አሳያለሁ ማለት ነው ምን እንደው ጥርጣሬ ራሱ ቢፈጠር እንደዛ ማረግበትም ደሞ ምክንያት የለም ለማንኛውም በነገራችን ላይ ዋናው አላማችን ምንድነው አለ ዋናው አላማችን የነበረው እንደ ስብስብ የነበራችሁን ተሰሚነት ማውረድና የሰፈር ጎረምሶች መሆናችሁን ለምዕመኑ መግለጥ ነበር 50% አካባቢ ግቡን መተናል አለ ግቡን መተናል ይሄው ሰው ሲየተበጠበጠ አልነበር አረኛ ልባችን ተጨነቀ ይላል አንድ ሰው ምንድነው ይሄ ነገር ይላል ግራይ ኦኬ 50% ግብ መተናል መታችሁ ያለ የተወሰነ ይመስለኛል 50% ምናምን ተውትና ፐርሰንቱን ተውትና ግን የሳ የተወሰነ ጥፋት አምጥታችኋል ሰው የእግዚአብሔርን ቃል እንዳይሰማ የተወሰነ መሰናክል ለመሆን ሞክራችኋል በግልጽ ነው ነገራችሁ እሺ ካሁን በኋላ ካሁን በኋላ ይነሲን ሳው ዛሬ እና ካሁን በኋላ ቼክ ማላረጋችሁ የፈለጋችሁትን ብጭው ማለት ነው ግቡን መተናል የቀረው 50% የሚሆነው አሁንም ቢከተላችሁ አለ 50% አካባቢ ግቡን መተናል 50% የሚሆነውን ህዝብ ማለት ነው የቀረው 50% የሚሆነውም አሁን ቢከተላችሁም በጥርጣሬ አይን እንዲያያችሁ ተደርጓል በጥርጣሬ አይን እንዲያያችሁ ተደርጓል ኦኬ እናንተ እኛን የምትተውበት መንገድ ለምሳሌ እኔን የምትተውበት መንገድ በጥርጣሬ እንዲሆን ተደርጓል ኢንቴንሽናሊ ነው እንደዚህ የሚያደርጉት እንድትጠራጠሩ ኦኬ እንዳሰሙ ምናምን ከዚህ በኋላ አለ ከዚህ በኋላ አፍ ብትባሉ የምትናሉ የእንባይ ካቦች የእንባይ ካቦች ናችሁ ይሄንን የጻፈው ክርስቲያን ተብሎ የሚጠራ ነው እና በዚህ ደረጃ ነው ሰው እንደዚህ የሚያደርገው በዚህ ደረጃ ማለት ነው ቪዲዮ አለ ባይዘይ ደግሞ ልክ እንደዚህ የሚመስል ነገር የሚያወሩት እንደዚህ የሚመስል ነገር ያወሩት ማለት ነው ኦኬ ቪዲዮውን እንቶ ግን እዚህ ላይ ትንሽ ነገር ማለት ስላለብኝ እና ደግሞ እኔም ስከሰስ የነበረበት ነገር ስላለ ምንም እንኳን ትላንት ብናገረውም ዛሬም ትንሽ ነገር ብያችሁ ነገሩን መዝጋት ፈልጋለሁ ዛሬ ስትሬት ፎርዋርድ ሆንኩባችሁ ይቅርታ በጣም ያው እያስጨነቅኳችሁ ያላችሁ ሰዎች ክርስቲያኖ ደግሞ እህቶች በጣም በቀላሉ እንደምትጨነቁ አውቃለሁ ይገባኛል ግን አንዳንዴ በጣም እንደዚህ አይነት ሰዎች አያርፉ ኦኬ አንዴ ለወንጌል ጣላት ሆነ ይነሱና በጣም ጣላት ይነሲስ በቃ በጣም መሰናክል ሆነ ወይ ለወንጌል ባይሆን ራሱ አላቀም እንግዲህ እንደዚህ የሚያደርጉት ምናልባት ነው እነዚህ ልጆች መናፍቅ ናቸው ብለው በማሰብ ሊሆን ይችላል እና ኢንቴንሽናቸው ግን አደገኛ ነው ሰው እንዳይሰማቸው ሰው በእንደዚህ ሞቲቭ ነው የሚሰሩት በእንደዚህ ኢንቴንሽን ነው የሚሰሩት ኦኬ እኔ የተከሰስኩባቸው ነገሮች ላይ ትንሽ ነገር ከማለቴ በፊት አናሎጂዎቹ ደግሞ አይ አንተም ተው ምናል በሚመስል ኤክስክሉዲንግ ቴዎሲስን ተውት እኔ ስለ ቴዎሲስ አላወራሁም በጣም ቢዘው ነው ኦኬ እና እንዳልኳችሁ ነው እሱ በጣም ሲኒየራችን ነው ባይዚ እኔ እንደውም ባለፈው ይያወራን ትላንት ነው ልክ ባያዝድ ነገር ሲሆን አዩትና ማለት ችግር የለም ኖርማል ነው በጣም ኖርማል ነው የተወሰነ ነገር እንደዛ ነገር ሆነና እንደውም ድምጽ እንጮካ አርጊ ተናገርኩትና አዝናለሁ በጣም አዊሽ ባልናገረውና ለማንኛውም ግን
አንዳንዶች ግን አሉ። አሁን አንዳንድ ወንድሞች አከብራቸዋለሁ ግን ከደሙ ንጹህ እንደሆናችሁ አታስመስሉት በጌታ። ኦኬ ማለት በሰው ፊት እና በመምህራን ፊት አዚ ፊዩር የሆነ በጣም መካከለኛ ሆናችሁ አንተምቷ ነው እንደዛ አይደለም። አንዳንድ ጊዜ በእናንተ ጥፋት ነው የሚነሳው። እንደዚህ ትርስ ራሱ በእናንተ ጥፋት ይነሳል። ኦኬ በእናንተ ጥፋት አወዛጋቢ ርዕስ አክሊል ያነሳል ይባላል። አንዴ አወዛጋቢ ርዕስ ያነሳው አይደለም። እዚሁ ቲክቶክ ላይ ግን ይነሳና በሆነ አጋጣሚ ውዝግብ ይፈጥራል ሰው ላይ። ከዛ ላይ የክርስትና ትምህርት ይሰደባል። በማን? በክርስቲያኖች። የኦርቶዶክስ ትምህርት በኦርቶዶክስ ይሰደባል። ባለማወቅ ማለት ነው። ባለማወቅ ያኔ አራኑ ይሄ ነገር የኛው ትምህርት ነው ብዬ ደግሞ መጥቼ አስረዳለሁ። አራኪል አዲስ ትምህርት ምንድን ነው እንደው አዲስ የሆነ ነገርን አታንሳ ደግሞ መባል ይጀመራል። ፍጡሮ ፈጣሪ የሚለው ትምህርት የተነሳበት ምክንያት እኔ ዝም ብድግ አድርጌው አረም ትምህርቱን አረ ከተዋሩ በኋላ ጌታችን ኢየሱስ ማለት ስግው ቃል ለስግው ቃል አብ አምላክና አባቱ ተብሎ ይጠራል ሲሉ ፕሮቴስታንት ወንድሞች የኛዎቹ ክርስቲያኖች አራይባ ሌላው ኢየሱስ አብ ለኢየሱስ አምላክና አባቱ ይባላል የሚለውን ሌላ ኢየሱስ አሉ። ይህንን ያሉት አሁን ማለት ካም ኦን ማለት መካከለኛ ምናምን ለመሆን ለመምሰል አንሞክር። ቅድም እያየሁ ነበር እና ፕሊዝ ዛሬ በቃ ዝም ብዬ ተናግሬ ሀሳቤን ገለጬ እስኪ እንትን ልበል እና ምንድን ነው አብ ለኢየሱስ ለስግው ቃል አምላክና አባቱ ተብሎ የሚጠራው ያ ኢየሱስ ሌላ ኢየሱስ አይደለም፣ የቤተ ክርስቲያን ራስ ነው። ኦኬ የቤተ ክርስቲያን ራስ የሆነው ኢየሱስ ለእርሱ አብ አምላኩም አባቱም ተብሎ ይጠራል። ነው በቃ የእኛም ባህር ይዟል። አምላኩ ተብሎ ይጠራል። ይሄ መጽሐፍ ቅዱስም ሃይማኖተ አበውም አባቶቻችን ሁሉም ያስተማሩትም ራሱ ኢየሱስም አምላኪ አለ። ትከለክለው እሱ ነው ሌላ ኢየሱስ የምትለው? አይተዋል። በዚህ ምክንያት የሚነሳው ርዕሱ ኢየሱስ አምላኪ አለ፣ ጳውሎስ የኢየሱስ አምላክና አባት አለ፣ ጴጥሮስ የክርስቶስ ኢየሱስ አምላክና አባት አለ። አባቶቻችን የእኛን ባህሪ ስለተዋደ አምላኩ ተብሎ ይጠራላል። በዚህ ጉዳይ ላይ ባይዙ ቪዲዮ ይሰራሉ። ፍጡር ወይ ፍጡር የሚለውን የተፈጠረም ያልተፈጠረም ባህሪ በሚለው ላይ ቪዲዮ ምንድን ነው ለዩቲዩብ በሚሆን መልኩ ሰፋ አድርጌ አስቀምጥላቸዋለሁ። ለምን አንዳንድ ሰዎች በጣም ልክ ይሄ አሁን ቅድም ያነበብኩላችሁ የለም ለሱ በሚመስል መልኩ እየቆራረጡ የሚያወጡት ነገር አለ። ቁርጥርጥ አድርገው ከሆነ የሀገር ውይይት ላይቭ ላይ ቁጭ ብለን ለሆነ ያህል ሰዓት ያው ካወራነው ውስጥ የአምስት ሰከንድ ያወጡና ይኸው አክሊል እኮ እንዲህ ብሏል ብለው በተደጋጋሚ በተከታታይ ቀን ላይቭ እየገቡ የሆነ ነገር ይላሉ። ኦኬ ስለዛ ለመምህራን ሳይቀር ይልካሉ። ባይዚ እኔ ጋር ደርሷል ይሄ ነገር ማለት መምህራን ይሄ እንደዚህ ይሄ ነገርም ደርሶናል ምናምን ተብሏል። እየቆራረጡ በጣም ሚስ ሪፕሬዘንት እያደረጉ እና ብዙ ርቀት ድረስ ሄደዋል። አሁን እነዚህ ልጆች ሌሎችም አላቅም እና ብዙ ርቀት ለመሄድ ሞክረዋል። እና ሰው ከዚህ ጋር በተያያዘ የተናገርኩት ነገር ምንድን ነው ኢቨን የቸርቿም ትምህርት ራሱ ነው እና የእርሲያንን ትምህርት ምን እንደሚል የተፈጠረም ያልተፈጠረም የሚለው ይሄ ባህሪው ላይ የክርስቶስ አንዱ ባህሪ የተፈጠረ መሆኑ ቀርቷል የሚለው ይሄ እንደውም አውጣኪያዊ እንደሆነ ማሳያችኋለሁ። በግልጽ ለመናገር ያህል የተፈጠረ መሆኑ ቀርቷል የሚል ካለ ስጋ በግልጽ እንዲህ ተብሏል። ስጋ ጅማሬ አለ፣ በስጋ ጅማሬ አለው፣ ጅማሬ መኖሩ ጠፍቷል። ለምሳሌ በግልጽ እንዲህ ተብሎ ተነግሯል ቃል በቃል። ይሄ አውጣኪያዊነት አውጣኪ ራሱ እንዲህ ብሎ አያስተምርም። አውጣኪ ባይዜ እንዲህ ብሎ አስተምሮ አያውቅም። ስለዛ ምንድን ነው ያለውን ነገር የክርስቶስ አንዱ ባህሪ ምን ይመስላል፣ እኔ ያልኩትስ ምንድን ነው የሚለውን ግልጽ ማድረግ ስላለብኝ እሱ ላይ ቪዲዮ ሰርቼ አስቀምጥላችኋለሁ። ኦኬ ለመምህራንም ጭምር እንዲሆን አሁን ለእናንተ ብቻ አይደለም፣ አሁን ለመምህራንም። ምክንያቱም ምንድን ነው እዚህ ቲክቶክ ላይ ምን አይነት ነገር እየተደረገ ነው? አሁን ይመጣና ሰው እናንተን በጣም አስጠቁሩ፣ እናንተን በጣም በመጥፎ ኢሜጅ እንድትታዩ ያደርግና እሱ በጣም ምስኪን መስሎ ለህዝቡም ለመምህራኑም እንደው እንደዛ የመምስ መስሎ የመቅረብ ነገር እኔ ነው አልቀበልም። እንደዛ ነው ማለት አልቀበልም። ኢንደሴንስ እንደዛ ስላል ከአሁን በኋላ ቼክም አላደርግም ማንንም ሰው። በነገራችን ላይ እዚህ ጋር ስመጣ የምመጣው ማንም ሰው ቀጥሮኝ እኮ አይደለም፣ ቀጥሮኝ አይደለም እኮ አይደለ የመጣሁት ማለት የመጣሁት ከክርስቲያን ወንድምቶች ጋር ለመማማር ነው። እና እስካሁን ድረስ በጣም ደስ በሚል ፍቅር እንቀጠል ነው። ከአሁን በኋላም እንደዛው ነው የምንቀጥለው። ነው አይ አክሊል ነ እንደ አንተ ትንሽ ያለ ሰው ግን ችግር የለም ግዴታ ከኔ ጋር መማማር አለበት ግዴታ? በፍጹም
እኔ በዚህ ቪርሽን ውስጥ ያለው አንድ ወንድም ብቻ ነኝ ያውም እዚህ ሚዲያ ላይ ብቻ ያለው ነኝ። ስለዚህ እዚህ ሚዲያ ላይ የሚፈልግ ሰው ብቻ እየተማማረን መላምን እየተጫወተን እናልፋለን። አይ ኖ የሚል ሰው ግን ካለ ችግር የለም ስንት መምህራን አሉ በጌታ። ስለዚህ እዛ ይሉ ደግሞ ማር ይችላል። ስለዚህ ግዴታ መምጣት አይጠበቅበትም። ሰው ምን ማድረግ ብቻ ነው የሚጠበቅበት? አንዴ ቆይ ዩቲዩብ ላይ የምታስተላልፉ ወንድሞች ትምህርትን በጣም ጎበዞች፣ በጣም ደስ ይላል። ትምህርትን ቶሎ ቶሎ ላይክ የሆነ ላይቭ ላይ ዝም ብሎ እንዲስተላልፉ ጥፍት ከሚል ዩቲዩብ ላይ ደግሞ እየተቀመጠ ሰዎች ደግሞ ይማሩበታል። በዚህ ብዙ ሰዎች ከዩቲዩብ ላይ ነው የምናየው ምናምን የሚሉ ልጅ ሰዎችን ያጋጥሙኛል እና ጥሩ ነው፣ ደስ ይላል በጣም። ግን ትምህርት ያልሆኑ ጉዳዮችን ተዋቸው። ለምሳሌ አሁን ትላንት የነበረውን እንትን ለቃችሁት ነበር እና ይጠቅማል ያሁን ያና አይጠቅምም ያበር ማለት ያናል ጥቅም የለውም። እና ምንድነው የሚጠቅሙ ነገሮችን ትምህርቶችን ብቻ ለመልቀቅ ሞክሩ ነው። አሁን እንደ ትላንትና አይነት ነገሮች ሲኖሩ አትልቀቁ። አጋጣሚ ስላስታወስኩኝ እሱን ላስተንት ልበላችሁ ብዬ ነው። ኤኒዌይስ በተቻለን አቅም እዚሁ እንማማራለን። ከዛ ውጭ ግን ዩቲዩብ ላይ ብዙ መምህራን አሉ፣ የሚሰጥ ትምህርት አለ። በየአድባራቱ የሚሰጥ ሰንበት ትምህርት ቤት አለ። እዚሁ ቲክቶክ ላይ የተለያዩ ወንድሞች አሉ፣ ከእነሱ መማር ይቻላል። ስለዛ ተማሩ ተማሩ። ግን በማናቀው ነገር ግን እንደዚሁ ግን አንቃወም በተቻለን አቅም። ኦኬ የሆነ ነገር ከተናገርኩ እኔ ለምሳሌ ከተናገርኳቸው ነገሮች ውስጥ የሆነ ነገርን ከተናገርኩኝ ያ የተናገርኩት ነገር በኤርሲያን ታሪክ ውስጥ እንዳለ በጣም ቼክ አድርጌ ይናገራሉ። ኦኬ የኤርሲያን ታሪክ ውስጥ ብቻ ሳይሆን የኤርሲያን ትምህርትም ከሆነ በተለይ የኤርሲያን ትምህርት ነው ይሄ ነው በቃ ብዬ ከተናገርኩኝ የኤርሲያን ትምህርትን ነው እስከማቀው። አንዳንድ ሰዎች አንተ የኢትዮጵያ ኤርሲያንን አይደለም እንደ የውጭ የውጭውን ነው የምትለው በእንግሊዝኛ ካልተጻፈ አትቀበልም ምናምን የሚሉ ሰዎች አሉ። እኔ አሁን ይሄ እንደነዚህ ነገሮች ምንድን ናቸው አሁን ኢትዮጵያ ውስጥ ላለው ነገር እንዳልኳቸው በቃ መጥፎ ኢሜጅ መስጠት ከመምህራኑ ና አ የኢትዮጵያን አይቀበልም እና ከዛስ ምን ትፈጥራላችሁ? አረጋችሁ ምንም የምትፈጥሩት ነገር የለም። ባይዜ ምንም ሊትራሊ ምንም የሚፈጠር ነገር አይኖርም፣ እኔ እስካላራኩት ድረስ ማለት ነው። እናንተ ስላላችሁ ብቻ ኦኬ፣ እንዲሁ ዝም ብሎ ብቻ በእናንተ የሚነዳ ትልልቅ ቦታ ላይ ያሉ ሊቃውንት ወይ መምህራን እኮ የለም። አትነዷቸውም እኮ እናንተ። ኦኬ፣ ስለዛ ከእኔ ነው የሚሰሙት። የሚጠይቁት ነገር ራሱ ቢኖር እኔ ይጠየቃሉ። ለምሳሌ ኦኬ፣ እኔ የምጠየቅ አይነት ሰው ነኝ፣ ጠየቃለሁ፣ እሱን ነገር አቀርባለሁ። ከዛ ውጪ በኢትዮጵያ ውስጥ ያለው ነገር ምንድን ነው? ሎካል ቸርች የጌታ ርሳ ምናምን እያልክ የምትናገረው ነገር አለ። በቃ አለ፣ ይሄ ያለ ነው። ሎካል ቸርች ናት የኢትዮጵያ ርሳ፣ ሎካል ቸርች ናት የግብፅ፣ ሎካል ቸርች ናት የአርመን፣ ሎካል ቸርች ናት የህንድ ማላንካራ፣ የኤርትራያን ብትሆን ሎካል ቸርቾች ናቸው። እነዚህ ሁሉም አንድ ላይ ነው የጌታ ርሳ። የጌታ ቤተ ክርስቲያን ማለት የኢትዮጵያ ርሳ የጌታ ርሳ አለችም ነች፣ በጌታ ርሳ ውስጥ ያለች አንድ ሎካል ቸርች። ኦኬ አንድ ሎካል ቸርች። የሮም ቤተ ክርስቲያን ለምሳሌ በነ ጳውሎስ ሰዓት ራሷን ችላ ብቻዋን ዓለም አቀፋዊት አይደለችም። ኦኬ የሮም ቤተክርስቲያን ለምሳሌ ራሷን ችላ አንድ ራሷን ችላ ዓለም አቀፋዊት ቤተክርስቲያን አይደለችም። የሆነ አካባቢ ላይ የሆነ አካባቢ ልክ እንደዛ ነው። ይሄ እና ሰው ቤተ ክርስቲያን የጌታ ቤተ ክርስቲያን ሐዋርያዊ ቅብብሎችና ሐዋርያዊ እምነት ባለበት ቦታ ሁሉ አለች። ስለዚ በኢትዮጵያ አለች፣ አዎ አለች። ሐዋርያዊ ቅብብሎችም ሐዋርያዊ እምነትም አለ ኢትዮጵያ ውስጥ። በሌላው ዓለማት ሁሉ ላይ ሐዋርያዊ ቅብብሎች እና ሐዋርያዊ እምነት ካላቸው በቃ አላቸው። ጥንታና ቤተ ክርስቲያናት ላይ ይሄ ነገር ካላቸው ሐዋርያዊ ቅብብሎች እና ሐዋርያዊ እምነት ያላቸው ሁሉ ጋር ይኖራል ትኖራለች ቤተ ክርስቲያን። ሰው አትሊስት አሁን እኛ 101% እርግጠኛ ሆነን የምንናገረው እነዚህ አሃት ቤተ ክርስቲያንን እንናገራለን። እንደ ቢያንስ እና ሰው ምንድን ነው እነዚህ ሁሉም አንድ ላይ ስብስቡ ዓለም አቀፋዊት ቤተ ክርስቲያን ትሆናለች። እሺ ስለዛ በተለይ በአስተምሮ በዶግማ ደረጃ የሆነ ነገር ሲነገር የእነሱም መታየት አለበት። ዶግማ ላይ የኢትዮጵያ ብቻዋን መስራት አትችልም። አንዘ ዶግማ አድርጋ የኢትዮጵያ ርሳን ብቻዋን ይሄ ዶግማ ነው ማለት አትችልም አይደል? የሆነ ትምህርትን አትችል እንደዛ አይቻልም። ኦኬ ከሌላው ጋር የሚለያይ ከሆነ በተለይ ሁሉም ይሰባሰባሉ፣ እረኞች ይሰባሰባሉ፣ ጳጳሳት ማለት ነው። ኦኬ በኢትዮጵያ ርሳን ያሉ እረኞች የግብፅ የሌሎችም ይሰባሰቡና ጉባኤ ይደረጋል። ጉባኤ ይደረግና ያለው እምነት በቃ እንደዚህ ብለን እናጽድቀው እንዲህ ምናምን አይደለም። ከጥንትም ጀምሮ የመጣው ምንድን ነው ተብሎ ይታያል። እነሱ ራሱ የሚያዩት
አባቶቻችን ራሱ የሚያዩት ይህን ነው። ከመጽሐፍ ቅዱስ በቃ በቅዱስ ፊት ውስጥ ከጥንት ጀምሮ በዓለም አቀፍ ደረጃ የመጣውን ኢትዮጵያ ውስጥ ብቻ የመጣውን አይደለም፣ ግብፅ ውስጥ ብቻ ከጥንት ጀምሮ የመጣውን አይደለም፣ በዓለም አቀፍ ደረጃ ወጥነት ባለው መልኩ በቅብብሎች የመጣው ቅዱሱ ትውፊት ምን ይላል የሚለውን ያነሱና አዎ ቸርች እንደ ቸርች ቤተክርስቲያን ሊርሲያን ይህንን ነው የምትለው ብለው ያሳያሉ፣ ይናገራሉ። ስለዛ የሌሎቹን ማየት በጣም ተገቢ ነው፣ ተገቢ ነው። እና ሰሞኑን ይሄኛውን ርዕስ ላነሳው አይደለም፣ ግን ከመቤታችን ጋር በተያያዘ አንዳንድ የተነሳ ነገር አለ። መቤታችን ከኃጢአት ሁሉ የነጻች ነች፣ ኦፍኮርስ ንጽሕተ ንጹሐን ናት፣ ቅድስተ ቅዱሳን ናት። በተለይ ደግሞ አምላክ በማህፀኗ ከማደሩ አንጻር አምላክ ማለት እንዳልኳችሁ የእግዚአብሔር ቃል ማለት በባህሪው ንጹህ ነው እና ቅድስናው ማለት አምላክ ነው። በቃ አምላክ የባህሪ ቅዱስ ነው። እንደ ኖርማል እንደ ሰው ቅድስና አይደለም፣ የባህሪ ቅዱስ ነው። እና ያ ንጹህ የሆነ ቅዱስ የሆነው ቃል የአብ ቃል ማለት ነው መቶ ስጋን ከእርሶ አነስቶ በማህፀኑ አደረ እና ማደሪው ያደረጋት ያ ቅዱሱ አምላክ ማለት ነው። እና ሰው ምንድን ነው ከዛ አንጻር ቅድስናዋ ንጽህናዋ ጭራሽ የሚወዳደርም አይደለም ከማን ከየትኛውን ፍጥረት ጋር ሔዋን ከመበደሏ በፊት ካላት ንጽህና ጋር ልክ እንደዛ ያለ ነው ንጽህና ያላት የሚል አገላለጽ አለ። ጥሩ ነው። እኔ በተለይ አምላክ በማህፀኗ ከማደሩ አንጻር ከዛም ያልፏል። እኔ ብቻ አይደለም እኔ ቤተክርስቲያን የምትለው ነው፣ በዓለም አቀፍ ደረጃ ማለት ነው። የትኛውም ጥንታና ክርስቲያናት የሚሉት የእግዚአብሔርን ዙፋን ይሸከማሉ የሚባሉት ኪሩቤል ከእነሱ የበለጠች እርሷ ቅድስት ናት። ኦኬ ቅዱሱ እግዚአብሔር ማደሪያው አድርጓታል። በዛ ደረጃ በአካል መጥቶ በማህፀኑ አድሯል። በረድኤት አይደለም፣ እንዲሁ በጸጋ ብቻ አይደለም፣ በማህፀኗ በአካል አድሯል አምላክ በአካል እና ከዛ አንጻር ቅድስናዋን ከዛ አንጻር እንመለከተዋለን። ግን እንግዲህ አዳም ሲበድል ወደቀ። ስለዚህ ሞት ወደ እርሱ መጣበት፣ ሞት ወደ አዳም መጣበት። በዚህ ምክንያት ሞት ለሁሉም ደረሰ። እመቤታችንም ያው እንግዲህ ሞት ከሞት አላለፈችም፣ ሞት አለች ግን ደግሞ ተነሳች። ልጇ ወዳጇ ኢየሱስ አስነስቶ ወሰዳት እና ምንድነው ቁም ነገሩ የሞተችው በቃ አዳም ኃጢአትን ሰርቶ ሞት ወደ ዓለም ስለተዋወቀ ነው። አለቀ። ይሄንን ነገር አስቀምጬ ነበር። አይ እንደው እሱን በዛ ምክንያትም አይደለም የሞተችው ምናምን የሚል እይታ ተነሳ። በኢትዮጵያ ውስጥ አብዛኞቹ መምህራን እንጃ እንግዲህ እንደዚያ የሚሉ ይመስለኛል። በዛ ምክንያት አልሞተችም የሚሉ ይመስለኛል እና ካሉ እሰየው። እኔ አሁን ይሄኛው ትምህርት ይሄ ዶግማ አይደለም እይታ ነው። ዶግማ አይደለም ምንድን ነው እይታ ነው። ይሄ ኤማኪለ ከንሰፕሽን የሚባል ትምህርት አለ እንግዲህ በካቶሊኩ ዘንድ ነው ያለው። በአስተምህሮ ደረጃ በዶግማ ደረጃ ማለት ነው በካቶሊኩ ዘንድ አለ፣ በካቶሊኩ ዘንድ አለ። በእኛ ዘንድ ግን በአስተምህሮ በዶግማ ደረጃ የለም። አከራካሪ ሆኖ ይነሳል። አንጻ አቀባ እየተባለ ይከራከሩበታል መምህራኑ። ከዚህ ቀደም ሲከራከሩበት ነበረ። ወልታ ጽድቅ መጽሐፍ ላይ በአማነጸረ አንድ የሚያስቀምጡት ነገር አለ። ማንን የጠቀሱት? ብፁዕ አቡነ አብርሃም አይ ቲንክ አቡነ አብርሃም አሁን ያሉትን አይደለም፣ አልፈዋል። እሳቸው ያረፉ አባት ናቸው። እና እኚህ ብፁዕ አቡነ አብርሃም አይ ቲንክ በጣም ማለት ብዙ የተማሩ ሰው ናቸው። እዛው ላይ እንደሚለው ራሱ በአማነጸረም በዓለማዊም በመንፈሳዊም ትምህርት ብዙ የዘለቁ ናቸው ይነገርላቸዋል። ካረሰዎት ስለሳቸው ነው መሰለኝ አንድ መምህርም እንዲሁ ሲነገር ነበር። እና በጣም ታላቅ ሰው ናቸው እና በቅዱስ ሲኖዶስ ውስጥም የነበሩ ሰው ናቸው፣ ትልቅ ቦታ ያላቸው ሰው ናቸው። እና እሳቸው አሁን እዚሁ ከዚሁ ጉዳይ ጋር በተያያዘ አንድ ጽሑፍ አቅርበው ነበረ። ይህም ጽሑፍ ምንድን ነው እንግዲህ አቡነ ገብርኤል የተናገሩት ምንድን ነው በአማነጽር እንዳስቀመጠው እመቤታችን ከማህፀን ጀምሮ በቃ ተጠብቃለች ኢነሴንስ ተጠብቃለች የሚለው ብዙዎቹ ይሉታል። ለምሳሌ አባ ገብረ ዘጋስጫ ከማህፀን ጀምሮ ተጠብቃለች ይላል። በምን ኃጢአት እንዳትሰራ ይላል። አርጋኑ ላይ ምን ይላል? ድንግልን ኃጢአት እንዳትሰራ ከማህፀን ጀምሮ የጠበቃት መንፈስ ቅዱስን ይላል። ከማህፀን ጀምሮ የጠበቃት ማነው? መንፈስ ቅዱስ። ምን እንዳታደርግ? ኃጢአትን እንዳታደርግ። አዎ ኃጢአት እንዳታደርግ ጠብቋታል። ግን ገና ከጀምሮ በአዳም በኩል የመጣውስ ሙት ከዛም በቃ አትሞትም ወይ ከተባለ ግን አይመስለኝም። እና ምንድን ነው ግን ኤንዌይስ በእኛ ክርስቲያን ውስጥ እንደዛ የሚሉ ሰዎች አሉ፣ መምህራን አሉ። አብዛኞቹ እንደውም በተለይ አሁን ላይ ያሉት አብዛኞቹ ወደዛ ነው የሚያደሉት እስካየው ድረስ ማለት ነው። በአዳም በኩል ከመጣው
ምንድን ነው እንግዲህ ኮንስኩዌንሱ ከኃጢአቱ ኮንስኩዌንስ ወይም ባህሪ ወድቋል። እንግዲህ የሰው ባህሪ ከወደቀ ወደቀ ነው። መቤታችን የሰው ባህሪ ተካፋይ ናት፣ ግን ያ የወደቀው ባህሪ እሷን አልነካትም የሚሉ አሉ። ሳይሆን አብዛኛው እንደዛ ነው የሚሉ ኢትዮጵያ ውስጥ መሰለኝ፣ አብዛኛው የሚል ይመስለኛል። ምክንያቱም አሁን ተለምዷል በጣም በተለይ በሰንበት ትምህርት ቤቱም በምን በምን ብትሄዱ ይሄ ይመስለኛል። ወይም ጥንተ አብሶ የለባትም በሚሉ አገላለጽ ካወቃችሁት ማለት ነው። እና አቡነ ገብርኤል ምን አሉ? አይ ነበረባት የብስራት ሰዓት ደግሞ ነጻች የሚሉም አሉ። መቤታችን በቃ በዛ ላይ የተወለደችው አለባት። የአዳም እንግዲህ ኮንስኩዌንሱ የአዳም ኃጢአት ኮንስኩዌንስ ነበረባት። በብስራተ ገብርኤል ሰዓት ነው የምትነጻው የሚሉም አሉ ይሉና እና ሁለቱ ክርክሮች ስላሉ ከሀታ አብያተ ክርስቲያናት ጋር ሰው ይቅርታ ኦኬ፣ ከአህት አብያተ ክርስቲያናት አንጻር ታይቶ አሉ። ለምሳሌ የግብፅ እና የሌሎችም ማለት ሌሎችም ሁሉም የሚሉት ማለት በዛው በወደቀው የወደቀውን ስጋ ይዘዋለች። አዎ የሆነ ስቴጅ ላይ ተነጻለች አይነት ነገር ነው። እና ከአህት አብያተ ክርስቲያናት አንጻር ታይቶ ነበረባት የሚለው ወይም የወደቀውን ስጋ ይዘዋለች የሚለው ዶግማ መደረግ አለበት ብሎ አስገብቷል። ለምሳሌ የሲኖዶሱ አባል ናቸው። ይህንን መምህራችን በአማን ነጸረ ይቃወመዋል። ማለት ሀሳባቸውን እሱ አይቀበለውም። ለምሳሌ ነው ከዚህ አንጻር ምንም እንኳን ትልቅ አክብሮት ቢኖረኝም ትክክል አይደሉም ማለት ትክክል አይደሉም ይነሴስ ሀሳቡን አልቀበለውም አይነት ነገርን ያስቀምጣል። እና ወደ መጨረሻ አካባቢ ላይም የመጽሐፉ መጨረሻ አካባቢ ላይም ይህ ነገር ነው በጉባኤ ቢፈታ አይነት የሚመስል ነገርንም ሪከመንድ ያደርጋል። እና ለማንኛውም በኢትዮጵያ ውስጥ እንደዚህ ያለ ነገር አለ። በውጩ ደግሞ ክርክር የለውም። እኛ ሀገር ክርክር አለው የተወሰነ ብያቸዋለሁ። በውጭ ዓለም ደግሞ ሁሉም ለምሳሌ ወደቀውን ስጋ ይዛለች የሚለውን ሁሉም ያምናል። የሆነ ሰዓት ላይ ደግሞ ተነጻለች የሚለውን ማለት ነው። እና ቁም ነገሩ ግን አሁን እንደዚህ ነገሮች እይታዎች ናቸው። እይታዎቹን ተነስተው ሊሰጡ ይችላሉ። እንግዲህ አሁን ይህንን ለማወቅ ቅዱስቱ ፊት በጣም ወሳኝ ነው። ቅዱስቱ ፊትን ማወቅ፣ የአባቶችን ትምህርት ማወቅ፣ እሱን በጣም መረዳት ማወቁ በጣም ተገቢ ነው። እና ለማንኛውም ግን ሌሎቹ አብያተ ክርስቲያናት ሁሉ ኦኬ ሌሎቹ አብያተ ክርስቲያናት ሁሉ ከኢትዮጵያ ውጭ እስከማውቀው ክርክር የለባቸውም። እስከማውቀው እዚህ ጉዳይ ላይ የእመቤታችን ጉዳይ ላይ የወደቀውን ስጋ ይዛለች አላዘችም የሚሉ ላይ እኛ ሀገር አለ፣ ክርክሩ አለ። የሚያዘነበለው ግን ኢትዮጵያ ውስጥ ወደዛ ወደ አቀባው ነው የሚል ነገርን በአማኑ ጸር ጽፎ አይቻለሁ። ወልታ ጽድቅ ላይ ያም ሆነ ግን እይታዎችን እንደ እይታ እንይዛለን። ዶግማ ግን አይደሉም። እሺ፣ ዶግማ አይደሉም። እንደዚህ አይነት ዶግማ የእርሻን ውስጥ የጌታ የእርሻን ውስጥ የለም። ኢትዮጵያ ውስጥም እንደዚህ ያለ ዶግማ የለም። ይህንም በግልጽ ነገርኳችሁ። ግን ይህንን ርዕስ ማንሳቱን ያንን አልፈልገውም። በዛ ደረጃ ጠቃሚ ነው ብዬ አላስብም። እኔ አሁን ለዚህ ለሚዲያው እኔ ጠቃሚ ነው ብዬ የማስበው በቃ ዶግማ የሆኑ ሀሳቦች፣ ሃይማኖት የሆኑ ሀሳቦች ብቻ ቢነሱ እኔ ደስተኛ ነኝ። ማለት አንዳንድ ሰዎች ተነስተው ነው ዶግማ ያሉ ነገሮች፣ ሃይማኖት ያሉ ነገሮች ላይም እሱ ላይ በጣም መስራት ትፈልጋለሁ ካለ ሰየው ደስ ይላል። በቃ ፍላጎቱ ከሆነ ስራ አትስሩ እያልኩኝ አይደለም። ግን እኔ ፐርሰናሊ እኔ ለምሳሌ አንድ ሰው ለመዳን የሚያስፈልጉት ትምህርቶች ብቻ በቃ እዚህ ቢሰጥ በጣም በቂ ነው። ሰው ለመዳን የሚያስፈልገው ትምህርት፣ ሰው ለመዳን የሚያስፈልገው ነገር ብቻ ቢነገረው ሲምፕል በሆነ መልኩ ኦኬ፣ የቤተ ክርስቲያን በሆነ መልኩ በተለምዶ በተያዘ ሳይሆን የቤተ ክርስቲያን በሆነ መልኩ ቢሰጥ በጣም ጥሩ ነው እና እንደዛ ብዬ አስባለሁ። ኦኬ ኤኒዌይስ፣ ከዚህ ጋር በተያዘ ያው እሱን እንግዲህ አብሬ አያይዤ ቪዲዮ ላይ ኦኬ ላላነሳው ስለምችል እዚሁ ልንገራችሁ። ክርስቶስ እንደው በምድር ላይ እያለ አምልኳል ወይስ አላመለከም ተብሎ ተጠይቆ አክሊል አላቅም ብሎ ተናገረ ተብሎ ጉድጉድ ሲባል ነበር። እሺ ክርስቶስ በምድር ላይ በሚመላለስበት ሰዓት በስጋ አምልኳል ወይ አምልኳል አላመለክም? እኔ አላቅም ማለቴ ብቻ አይደለም፣ እናንተ ራሳችሁ እዚህ ጉዳይ ላይ ምንም አትበሉ ፕሊዝ ብዬ ነው እንደ መሪከም እንደማደርገው። ጭራሽ አምልኮ አያቅም ምናምን እኔ ባትሉ ደስ ይለኛል። እኔ አይ እንላለን ካላችሁ በሉ፣ እኔ ግን አይደለም በቃ አላቅም ብዬ ነው እኔ ትምህርቴ ላይ የምቀጥለው መማማራችን ላይ የምቀጥለው። ኦኬ እንደዚህ ካልኩኝ የሆነ ነገር እንደሚኖር ኤክስፔክት አድርጉ ማለት ዝም ብዬ አላቅም አይደለም ባይዜ። ስለዛ አላቅም ብለን ብናልፍ ጥሩ ነው አንዳንዴ ብዬ አስባለሁ። በቃ አላቅም ብሎ ማለፍ አይ ኖ እንዲህ የሚባል ነገር የለም። በምድር ላይ እያለ ነው አምልኮ አያቅም ጭራሹ ነው የሚለው ደግሞ በአስተምህሮ ደረጃ ሊያዘው ካልክ እንግዲህ በደንብ አቀናጅተ በኤርሲያን ታሪክ ውስጥ ያለውንም
አምልኮ አያቅም የሚል ነገርን ይዘ ከዛም እሱን ለማስረዳት ብትሞክሩ ጥሩ ነው። አስረዱ፣ ደስ ይላል። እኔ አምልኳል አላመለከ ምናምን የሚባል ነገር ውስጥ አልገባም፣ አልፈልግም። እንደዚህ አይነት ርዕስ ውስጥ መግባት ግዴታዊም አይደለም። ኦርቶዶክስ አይነት ሲጀመር እያንዳንዱ ርዕሱን እየገቡ ማብኳትም አይደለም። ኦኬ፣ እያንዳንዱን ነገር መንካት አይደለም። ባይዚህ አንዳንድ ጉዳዮችን በቃ ማለፍ ነው። ኦኬ፣ በተለይ በጣም ግልጥ ብሎ ያልተጻፉ ነገሮች ከሆኑ እንደዚህ ብዬ ደግሞ ባለፈው ስናገር በግልጽ ካልተጻፈ አልመልስም አለ ብሎ ሲወቅሱኝ ነበረ። ለምን እወቀሳለሁ? በግልጽ በደንብ ከሌለ በአባቶችም በአባቶች ዘንድ ያለውን ለማየት ሞክሩ፣ በመጽሐፍ ቅዱስም ለማየት ያለውን ለማየት ሞክሩ። ስለዛ በሁለቱም ሳይድ ሊኖር ስለሚችል አባቶችም በሁለቱም ሳይድ ሊናገሩ ስለሚችሉ አምልኳል የሚሉም ሊኖሩ ይችላሉ። አይችሉም? ይችላሉ። አምልኳል ብለው ሊናገሩ የሚችሉ አሉ። ከመጽሐፍ ቅዱስ አንጻር አንዳንድ ጉዳዮችን ለማየት መሞከር እንችላለን። ከትእዛዛቱ አንዱ እግዚአብሔር አምላክን አምልክ ነው። ጌታ ሁሉንም ትእዛዛት ፈጽሟል አልፈጸመ፣ ህግጋቱን ሁሉ ፈጽሟል አልፈጸመ የሚሉ ነገሮችን እያነሳልን እንችላለን። ከዛ አንጻር ምናልባት እየተባለ እንዲህ አይነት ነገር ስላለ እንዲህ ስለሆነ እንዲህ ነው፣ እንዲህ ስለሆነ እንዲህ ነው ምናምን ከምንል በቃ እስቲ እናንተ አምልኩ፣ እኛ እናምልክ። ኦኬ፣ አሁን ሊያሳስበን የሚገባው የእኛ ማምለክ ነው። ስለዛ እሱ ላይ ትኩረት ብናደርግ ጥሩ ነው ብዬ አስባለሁ። ሌላ የተከሰስኩበት ነገር መምህራንን አትስሙ ይላል። ይሄ በቃ ቅድም ያሳያችሁ ሜሴጅ ነው። ወደ አንድ ከዛ ሳይድ ያለው ወዳጃችን የጻፈልን በእሱ ነው። በቃ መምህራንን አትስሙ ይላል። መጥፎ ኢሜጅ ለመስጠት ማለት ነው። እና ሰዎችም ሁሉ በጥርጣሬ እንዲያያችሁ ለማድረግ ሞክረናል። እንዴት ነው 50% እንደው እንዲተዋችሁ፣ 50% ያህሉ ደግሞ በጥርጣሬ የቀረውን በ50% ሰው እናንተን በጥርጣሬ እንዲያያችሁ አድርገናል ብሎ ጽፎ ነበር። እና ያንን ለመስራት የሚሞክሩት ሁሉንም አይደለም ግን አብዛኛው ብዙ ልጆች ግን አሉ እንደዚህ አይነት ኢንቴንሽን ያላቸው። እንደዚሁ አልናገርም ማለት በተቻለኝ አቅም ሎጂካል ለመሆን እሞክራለሁ። እና እንደዚህ አይነት ኢንቴንሽን እንዳላቸው ግን የሚያስታውቅ ነገር አለ። እኔ ከዚህ በፊት ሌላ ሰው ራሱ ሲለኝ አይ ኮይስ ብዬንም አልፎ፣ ግን አሁን ያየሁት እሱን ነው። እንደዚህ አይነት ኢንቴንሽን አለ እና እሱን ተረድቻለሁ። ሰው ምንድን ነው መምህራንን አትስሙ፣ ካህናትን አትስሙ፣ አባቶችን ነው እኔን ስሙ። 1500 ምዕመናን አባቶችን እንዳትሰሙ፣ ኤርሲያን መምህራንን እንዳትሰሙ፣ ካህናት አባቶቻችን ነው እንዳትሰሙ። አክሊልን ብቻ መስማት ያለባችሁ፣ ምክንያቱም አክሊል አይሳሳትም። ጋይስ አክሊል ኢንፋለብል ነው፣ መች ይሳሳትና እንዳልኩኝ እያስመሰሉ ነው የሚያቀርቡት። ኦኬ፣ እና መምህራንን አትስሙ ብዬ አላቅም፣ አንድ ቀን ብዬ አላቅም። ኦኬ፣ ብዬ አላቅም፣ ግን ምን ብዬ አውቃለሁ? ሁሉም ግን በቅድስቱ ፊት ይመዘናል፣ ግን ብዬ አውቃለሁ። ይሄ የክርስቲያን ትምህርት ነው። እንግዲህ ይህን ትምህርት ስንት ዘመን ሁሉ ተማምረን በጌታ በጣም በጣም ክርስቶስን እኔ አንዳንዴ ብላይ ነበረ አንዲት እህቴ ማለት የምር ይቅርበት እንደው ማለት የሆነ የቲክቶኩ ነገር ምንም ደስ የሚል ነገር የለውም እና ቲክቶኩን መተው ይሻላል እና ዝም ብሎ እዛው ወይ ዩቲዩቡ ላይ ሄዶ ዝም ብሎ ዩቲዩቡ ላይ የሆነ ቪዲዮ እየለቀቁ ሰፋ ያለ ነገር ምናምን እየተማማሩ መቆየት ይሻላል። የቲክቶኩ መንደር አንዴ ምንድን የመጣው ኦኬ። እና እንደዚህ አይነት ነገር እንደዚህ አይነት ሀሳብ ተነሳ እና ግን ደግሞ ቲክቶክ ላይ ዩቲዩብ አለን ባይ ዩቲዩብ አለኝ፣ ግን አሁን ላይ ብዙም እየሰራበት አይደለም። ብዙም ሳይሆን ወስቼዋለሁ። ለምንድን ነው ብዙ ህዝብ እዚህ አለ፣ ቲክቶክ ላይ አለ። በጣም ብዙ ክርስቲያን ወንድም እህቶችን አግኝተናል። ክርስቲያን ወንድም እህቶች ብቻ አይደሉም፣ ሌላ ቤተ እምነቶችን በቀላሉ እዚህ እናገኛቸዋለን። ስለዚህ ትክክለኛውን የቤተ ክርስቲያንን ትምህርት ጥርት ያለውን መስጠት እንፈልጋለን። ኦኬ። እና ለእሱ ደግሞ ቲክቶክ ምቹ ነው፣ አትሊስት ሰውን ለማግኘት ማለት ነው። ነፍሳትን ለማግኘት በጣም ምቹ ነው። በጣም የራሱ የሆነ በጣም ደስማ ያለ እንትን ቢኖረውም ግን ይሄ ምቹ ነው። ምቹ ስለሆነ ቲክቶክ ላይ ጊዜ ኢንቨስት ከማድረግ እዚህ ላይ ማድረግ ይሻላል የሚለውን መረጥ። ግን እንደዛ ብዬ ልክ ሳነሳ ያቺ እህቴ ያለችኝ ነገር አንድ ነገር ነበር። ምንድን ነው? አይ አሁን ቲክቶኩ ላይ ያለው ሰው በጣም አብዛኛው ሰው ያን ሁሉ ጊዜ ተምሮ ራሱ የሆነች ነገር ሲነሳ አይተዋል ማለት ወዲያውኑ ጥርጣሬ ውስጥ ይገባል አለች። እና ማለት ብዙ ጊዜ የተማርነውን ትምህርት ስለ ቅዱስቱ ፊት እኔ ስለ ቅዱስቱ ፊት በጣም ብዙ ጊዜ ደጋግሜ ነበር ስነግራችሁ የነበረው። እና
አይ ነው ሁላችሁንም አይደለም በጣም ደስ የምትሉ ልጆች አላችሁ ኦልሞስት ብዙዎቻችሁ እንደዛ ናችሁ ያስባለሁ ግን አንዳንዴ ደግሞ በጣም የሚዲያው በጣም አስቀያሚ ነገር ምንድነው ተማምረን ራሱ ከንቱ ነው እስከዛሬ ራሱ የተማማር ነው በየነ ማስቦ ክርስቶስን ቅዱስ ፍት ላይ ያለን መረዳት የወረደ ከሆነ እኔ ትልቁ እንደው ሰው ቢዝ ቢይ ማስበው መመኛው እሱ ነው አንዴ ቻርጅ ይሰካ እሺ እና ቅዱስ ሱፊት ላይ እስከ ዛሬ አን ሁሉ ተማምረን አሁን ዛሬ አይ የትኛውም ሰው ሊሳሳት ይችላል ፋለብል ነው እና ቅዱስ ሱፊት የሁሉም ነገር መመዘኛ ነው ስል ማለት ሰው ይደነግጣል በቅዱስ ሚካኤል አ ያስደነግጣል በጌታ እኔ ክርስቶስን እኔ ማለት በቃ እኔ አንዳንዴ ደግሞ ራሴን መለስ አረግና ኦኬ 30 40 ሰዎች ቢሆኑ ነው በጣም የሆነ እንዲሁ የሆነ እንትኔ ማለት ብቻ ችግር ያለባቸው አይነት ሰዎች 30 40 ቢሆኑ ለነሱ ተብሎ በዚህ በብዙ ደረጃ ያሉ ሰዎችን በዚህ ግምት ውስጥ ልንከት አንችልም የሚል ሐሳብ ይመጣልኛል ጅንገላት ውስጥና የትኛውም ሰው አው ፋለብል ነው ሊሳሳቱ ይችላሉ ትላንት መምህራችን ሮዳስ ተሳስቷል አላልኩም ግን ማንኛውም ሰው ሊሳሳት ይችላል ዶክተር ሮዳስ ተነስተው ስለነበር ዶክተር ሮዳስም ኦፍ ኮርስ አው ሊሳሳቱ ይችላሉ ስለዛው ሁሉም ነገር በደንብ መታየት አለበት ምናምን ግን ተሳስተዋል በፍጹም አላልኩም ዶክተር ሮዳስን የሚያነሷት ያው ወንድሞች ስላነሷቸው ነውና እና እንደዛ ቢይ ስናገር በጣም ተገረመ በተለይ አንድ ወዳጅ አዝናለሁ ማለት የዲያቆን ያረጋልን ስሙን ባላነሳ ደስ ይለኝ ነበር እዛም ላይ ብየዋለሁ እና አጋጣሚ እንደዛ አልኩኝ እና ዲያቆን ያረጋል የተናገረውን አጋጣሚ እሱንስ ደግሞ እና ስሙን ሜንሽን አድርጌ ነበረ ዲያቆን ያረጋልን እና ሜንሽን ሳደርግ እንዴ ያረጋል ምንድን ነው አይሳሳትም እንዴ ያለኝ እንደዚህ ነው ያለኝ አይሳሳትም እሱ ይሳሳታል አለኝና አይ ይቅርታቱ ለነገሩ ለምን እኔ እሱንስ አነሳው ምናምን ብዬ እንደውም ድንግጥ ብዬ ሪስፔክት አረጋለሁ እና ሲጀመር ዝም ብሎ አሁን ስሙን እየጠሩ እንትን ማድረግ ነው አልፈልገውም እንደዚህ አይነት ነገር ላይ እና እንደዛ አለኝ ይሳሳታል እኮ ማለት ነው አይሳሳትም አይነት ነገር አለና ከተሰነች ደቂቃ በኋላ አው ሁሉም ሊሳሳት ይችላል ዶክተር ወዳስም ሊሳሳት ይችላል ስለው ወይኔ እንደዚህ ነው ወይኔ እንደዚህ አይነት ሆነ እና ዘረጠጥካቸው አለ በቅዱስ ሚካኤል አራተው ዘረጠጥካቸው አይ በቅዱስ ሚካኤል እንደው በጣም ጌታን እኔ አራሽም ነው በቅዱስ ሚካኤል እንዴ ይሄ መዘርጠጥ ነው አይደለም እንዴ ይህንን አፊርም ያደርጋሉ ራሱ ዶክተር ሮዳስ አኔ ፋለብል ነኝ የሚሉት የካቶሊክ ፖፕ እኮ አይደሉም ሮዳስ እና ሁሉም ሰው ፋለብል ነው ይህንን እንግዲህ በተደጋጋሚ መምህራንም ራሱ ሲናገሩት ነበረ ግን ሰው ድንብር ይላል አንዳንድ ሰው ቶሎ የሆነ እንጃ እንግዲህ የመጀመሪያው ጊዜ እየሰማው ሊሆን ይችላል ሎካል ሲኖድም ሊሳሳት ይችላል የኢትዮጵያ ሲኖዶስ ተሳስቶ አያውቅም አስተምህሮ ላይ እኔ ተሳስቶ አቅም እንግዲህ ስካዩት ሳታ አቅም ግን ሎካል ሲኖዶች ግን ሊሳሳቱ ይችላሉ በግብጽ ያለ ሲኖድ ወይም በዚህ በኤርትራ ያለ ሲኖድ ሊሳሳት ይችላል በሆነ ሚስ ማለት ስህተት በሆነ ሚስ የሆነ የተሳተ ነገሮችን ሊናገሩ ይችላሉ ኦኬ የተሳተ ነገሮችን ሊናገሩ ይችላሉ ማለት እንደምሩ ሁሉ ይጣፋሉ ማለት አይደለም ኦኬ የተሳተ ነገር የሚናገሩ ከሆነ በአለም አቀፍ ደረጃ ያለው ትምህርት ይታየና ከዛላ መለስ ይላሉ ማለት ነው በጣም ሲምፕል እንደዛ ነው እና የተሳተ ነገር ግን ሊናገሩ ይችላሉ ወይ ሎካል ሲኖዶች አው ይሄ ኦርቶዶክሳዊ እይታ እንደዛ ነው እኔ እንግዲህ ይሄንን በምን ሞራል መቃወም እንደሚቻል አላውቅም ይሄ በቃ የኛ ሐሳባችን ነው ይሄን ማወቅ አለባችሁ እና አንድ ግለሰብ አንድ መምህር ሊሳሳት ይችላል ሲባል እንትን አትበሉ እኔ ከዚህ ጋር ተያይዞ አይደለም አንድ መምህር ቅዱሳን አባቶቻችን ራሱ ሊሳሳቱ ይችላሉ አንድ ቅዱስ አባት ሊሳሳት ይችላል አይችልም ወይስ ይሄ አስደንግጥም የሚያስደንግጠው አሁን ላይ ያለ መምህር ሲሆን እና ቅዱስ አባት ራሱ አይዚ ሊሳሳት ይችላል ወይ በእይታ ደረጃ የሆነ ነገርን ሲያቀርብ በተለይ ሃይማኖት የሆነ ሳይሆን እይታ የሆነ ነገርን ሲያቀርብ
አሁን ሰ ዶክተር ሮዳስን እኮ ስጋዬ ላይ ወይ ስላሴ ላይ ብጠይቀው ማለት ለምሳሌ ስላሴ አንድ አምላክ ሶስት አካል ብሎ ሊመልስ የሚችለው ኦፍኮርስ፣ ስለ ክርስቶስም ሲጠየቁ አምላክም ሰውን ብሎ ነው ሊመልሱ የሚችሉት። እና ሃይማኖት የሆነ ነገር ላይ ጥምቀቱንም ብጠይቋቸው አዎ ጥምቀት ላይ ድህነት እንደሆነ ያምን ግልጽ ነው፣ መቼስ ማመናቸው አይቀርም። ቅዱስ ቁርአን ልክ እንደዚሁ ግን የሆኑ እይታዎች ላይ ሲሆን ግን እይታዎች ላይ ማለት ሃይማኖት ላይ ቀላል ነው፣ ዶግማ ላይ በቀላሉ ይመለሳል። ግን እይታ የሆኑ ነገሮች ላይ ግን ሰው የራሱን የሆነ ፖዚሽን ሊይዝ ይችላል። የራሱን ፖዚሽን ሊይዝ ስለሚችል እንግዲህ ምንም ሊሳሳት አይችልም አይባልም አይችልም ማለት ሊሳሳት አይችልም አይባልም። እና አባቶቻችን ራሱ በእይታ ደረጃ አንዳንዴ ምናልባት አሁን እናንተ ላትቀበሏቸው የምትችሏቸውን ነገር ግን ትልልቅ አባቶቻችን ብለው ሊሆን ይችላል። እነዚህ በጣም ኤሌመንተሪ ነገሮችን እኮ ነው የምናወረው። አንዳንድ ሰው በጣም ኧረ ይሄ ሁሉ ይሄ ነገር እዚህ ሚዲያ ላይ አይወራም ይላል። ኤሌመንተሪ ነው ኤሌመንተሪ ነው። እና አሁን በጣም ከባድ ነው። የኤርሳን አባቶችን እያነሳን የተጠቀሟቸውን አንዳንድ አገላለጾች ደግሞ ወጥተው ቢታዩ ምን ልትሆኑ ነው? በምን ደረጃ ልደነግጡ ነው? በምን ደረጃ ልደነግጡ ነው? አንዳንድ አገላለጾችን ለምሳሌ ብታዩ ምሳሌ መስጠት አለብኝ እንድትረዱት፣ በደንብ እንዲገባችሁ፣ ውስጣችሁ በደንብ ዘልቆ እንዲገባና እይታችሁ ምናልባት አንዴ ቶሎ እንዲሁ ምልስ የሚያደርግላችሁ ከሆነ ልስጣችሁ። ምሳሌ ለምሳሌ ቅዱስ ዮሐንስ አፈወርቅ ወይስ ጥቅም ላይኖረው ይችላል? ይህ ነገር ጥቅም ላይኖረው ይችላል። ከእመቤታችን ጋር በተያያዘ አይደለም፣ ሌላ ጉዳይ ላይ አንድ የተናገረው ነገር አለ። በኢትዮጵያ ቤተክርስቲያን ደግሞ እርግጠኛ ሆኜ አብዛኛው ሰው ነው ይህንን ፖዚሽኑን አልቀበልም ሊል የሚችል መቀበልም ትችላለህ፣ ምንም ችግር የለም። የቅዱስ ዮሐንስ አፈወርቅን ምክንያቱም ሃይማኖት የሆነ ነገር አይደለም እና በጣም መቀበል የምትችለውም አይነት ሀሳብ ሊሆን ይችላል። እና መስጠቱ አሁን እሺ ጥቅም ላይኖረው ስለሚችል ልቶ፣ ግን አሉ በጣም ይሄ አሁን ያነሳ ነው ቀላል ነው ቀላል ነው። የቅዱስ ዮሐንስ አፈወርቅ አሁን ስለሚታች ምናምን ተብሎ ያን የተነሳዋል አይደለም፣ እሱን ጉዳይ አይደለም፣ እሱን አይደለም። እሱ ላይ መልስ ሰጥቻለሁ ወይ እዚህ አይደለም። ላስጨነቃችሁ ሰዎች የተወሰነም የሚያስጨንቅ ነገር አለው ተብሎ ስለተነገረ እሱን ትንሽ ነገር እላችሁ አስቤ ምንድነው ሞክር ያለው ከዚህ በፊት እንደምታስታውሱት እና ለተነሳው ጥያቄ ግን አለ። ለምሳሌ ያ እይታ አለ፣ የምታውቁት ወቁት። በቃ ከእመቤታችን ውጭ ደግሞ የተናገረው ነገር አለ። አሁን ኢቭን የቅዱስ ዮሐንስ አፈወርቅ የዮሐንስ ወንጌል ተረጓሚው ሲተረጉሙት ወደዚህ ወደ አማርኛ እንግዲህ የተረጎመው አካል ማን እንደሆነ አላውቅም አሳይተው ነበር። ሲተረጉመው እያቀና ከኛ ጋር ኢትዮጵያ ውስጥ ካለው ጋር እያስማማ ወይም በሚያስማማ መልኩ እያደረገ ሲተረጉመ ይችዋሉ። እና ይሁን እሰየው እንግዲህ ሰው እንዳይጨነቅ ሊያደርገው ይችላል። ያም ሆነ ግን ቅዱስ ዮሐንስ አፈወርቅ የሆነ ጉዳይ ላይ ለምሳሌ በጣም ማለት እይታ ቢሆንም ያስቀመጠው ነገር በጣም ደስ የሚል እይታ ነው። እንግዲህ እና እንደዚህ ነገሩ ባሳያችሁ ልደነግጡ ነው ወይ? ምንድን ነው አሁን እንደዚህ መሆን? ኦርቶዶክሳዊ ማይንድ ሴት ቢኖረን አይሻልም ወይ ነው። ኦኬ። እና አንድ መምህር ወይም አንድ መምህራን ሊሳሳቱ ይችላሉ ሲባል ሊሳሳቱ ይችላሉ ማለት እነሱን እንዳሰሙን ይስሙ ማለት ነው አይደለም። አኪል በእርግጥ አይሰጣትም። ይሰጣታል አኪል አኪል አራ ደግሞ ይህንን ቆርጦ ለመምህራን እንዳይሄዱ እነዚያዎች ይዛ አኪል በጣም ለመንስሳት ቅርብ ሊሆን ይችላል። ኦፍኮርስ አኪል በጣም የሚሰሳት ነው። ሁሌም በተቻለኛ አቅም በነገራችን ላይ የምጠነቀቀው ሃይማኖት ላይ ነው። በጣም ሃይማኖት ላይ እጠነቀቃለሁ ማለት ጌታ በረዳ ይልክ ግን ብሳሳት ግን ደግሞ እታረማለሁ። በተለይ ሃይማኖት ላይ በተአምር መሳሳት የማልፈልጉ ሃይማኖት ላይ ነው ማለት እይታዎች ችግር ላይኖር ይችላል። ግን ሃይማኖት ላይ ግን በጭራሽ መሳሳት አልፈልግም። ምክንያቱም የእግዚአብሔር መገለጡ ነው እና እግዚአብሔር ቀጥታ የሰጠው ስለሆነ እዛ ላይ የኤርሲያን ነው የአስተምህሮ የኤርሲያን ነው ማለት እግዚአብሔር ለቤተ ክርስቲያን የሰጣት ነው፣ ሁላችንም ልንቀበለው የሚገባው ነው እና እሱን መሳት አልፈልግም። ለምን? ምክንያቱም እኔ መጥቼ ከእናንተ ጋር አወራለሁ ጋይስ እና አንደኛ እኔ የተሳተ ነገር ከያዝኩኝ ሃይማኖቴ ላይ በጣም አደገኛ ነው የሃይማኖት ስህተት። ሲቀጥል ደግሞ ለእናንተ እናገራለሁ፣ ስለዛ እኔም ብቻ ሳይሆን እናንተንም ልጎዳ ነው። ስለዛ ይሄ ትልቅ በርደን ነው ያለብኝ ማለት ትልቅ ኃላፊነት ነው። አፍተሩ መምህር ምናምን ባንሆንም ግን እዚህ እርስ በርስ ተገናኝተን የምናወራው ነገርም እንዲሁ ቀላል አይመስለኝም
እንደ ቀላል የምናየው አይደለም ማለት በጣም ብዙ ወንድመቶችን ያፈራንበት ቦታ ነው። ከበፊትም ጀምሮ ከቴሌግራም ምናምንም ማለት ነው እና በጣም የምንማማርበት ስለሆነ ምንድነው በጣም ጥንቃቄ ይፈልጋል እና በተቻለኛ አቅም ሃይማኖት ላይ ላለመሳት እሞክራለሁ። ግን ምንድነው ያሞኔ ግን አክሊል ኢንፋለብል ነው። በፍጹም አክሊል ሊሳሳት ይችላል። እኔ ልሳሳት ይችላሉ። አዎ እንዲህ ልሳሳት ይችላሉ ሳይሆን በሚገባ በሚገባ። ግን ምንድነው ሁልጊዜም ቢሆን የእውነተኝነት ማረጋገጫ አንድ መምህር አይደለም፣ ቅዱስ ትውፊት ነው። እሺ ስለ ቅዱስ ትውፊት ያን ሁሉ ዘመን ተማምረን ምንድነው የእውነተኛነት ማረጋገጫ ምንድነው? ቅዱስ ትውፊት። ቅዱስ ትውፊት ቅዱስ ትውፊት ምንድን ነው ከተባለ በዓለም አቀፍ ደረጃ የመጣው ቅብብሎች ነው። ማለት የሆነ አካባቢ ላይ ብቻ ያለ የተወሰነ አይደለም፣ በዓለም አቀፍ ደረጃ በቅብብሎች የመጣ እሱ ቅዱስ ትውፊት ይባላል። ያ ቅዱስ ትውፊት በዓለም አቀፍ ደረጃ የመጣ ነው ከተባለ ኢትዮጵያ ውስጥም ይኖራል፣ ግብፅ ይኖራል፣ ሌሎች ዓለማት ክፍሎች ላይም ይኖራል። ስለዛ ስለ ቅዱስ ትውፊት ስናወራ እሱን ማወቅ አለብን። ቅዱስ ትውፊት ምን ይላል ወይም ስለ ቅዱስ ትውፊት የምናወራ ከሆነ ቤተ ክርስቲያን ምን ትላለች እያለን ነው። ማን? ዓለም አቀፋዊቷ ቤተ ክርስቲያን። ዓለም አቀፋዊቷ ቤተ ክርስቲያን። ስለዛ እሱን ማወቅ አለብን። ከሎካል ሲኖድ ኢኩሜኒካል ሲኖድ ይበልጣል። ቅዱስ አትናቴዎስ እንደዛ ይላል። የኒቅያው ጉባኤ ከተደረገ በኋላ አንዳንዶች እንደዚሁ ሎካል ሲኖድ ለማድረግ ሞክሮ ነበርና ለምሮ የምታደረጉት አለ። በቃ ኢኩሜኒካል ማለት ዓለም አቀፋዊ ጉባኤ ተደርጓል፣ እሱ ከሁሉ በላይ ነው። ስለዛ ሎካል ሲኖዶችን ማድረግ አይጠበቅም። ስለዛ ዓለም አቀፋዊ ጉባኤ ሁሌም በላጭ ነው። ለማንኛውም ግን እሱን ለመያዝ እንሞክርና ሌሎቹን አትስሙ እኔን ስሙ ብሏል የሚል ነገር ይነገራል። በፍጹም እኔ ትላንትም ብያችኋለሁ፣ መምህራኖች ካሉ መምህራን ካሉ እኔ ሳልሆን እነሱ ናቸው መሰማት ያለባቸው። የሰማችሁ ጋይስ፣ ከእኔ ይልቅ መሰማት ያለባቸው መምህራን ናቸው። መምህራን የሆኑ ስላሉ እያስተማሩ ክህነት ውስጥ የሚያሉ ደግሞ አሉ አባቶቻችን። ከእኔ ይልቅ እነሱ ናቸው መሰማት ያለባቸው። ከማነው ይልቅ ያልኳችሁ? ከእኔ ግን ከቅዱስ ትውፊት ይልቅ ግን አይሰሙም። ኦኬ፣ ከቅዱስ ትውፊት ይልቅ ግን ማንም አይሰማም። ስለዛ መምህራኑ ይሰሙ ስል እነሱ ደግሞ የሚያሰሙት ምንድነው መሆን ያለበት? ቅዱስ ትውፊትን፣ በቅዱስ ትውፊት ውስጥ ያገኙትን የሄርሲያን አስተምህሮ ማሰማት ያለባቸው። ስለዛ እሱን ልናቅ ልንረዳ ይገባል እንጂ እኔ መምህራን አትስሙ እንደዛ አባቶቻችን ይላሉ እና የሆነ አንዳንዴ ለኦርቶዶክስ ቤተክርስቲያን በጣም የተጨነቁ መስለው ነው እንትን የሚሉት እና ጥሩ ነው መጨነቅ፣ ደስ ይላል። መቅናት ጥሩ ነው። ጳውሎስም ይላል ሮሜ ምዕራፍ 10 ቁጥር 2 ላይ ስለ አይሁዳውያን ይናገርና እስራኤላውያን ጌታችንን ስላልተቀበሉት ወደቁ፣ ከኪዳን ህዝብ ወጡ። የኪዳን ህዝብ እስራኤል ነው እና ተስፋ የሚደረገው መሲሁ መጣና ነው እምቢ አሉ እና ጭራሽ ክርስቶስን ማሳደድ ጀመሩ እና ምን አለ ጳውሎስ ለእነሱ እጨነቃለሁ ምናምን፣ ሁልጊዜም በጎ ፈቃዴም ጸሎቴም ልመናይም እስራኤል እንዲድን ነው ብሎ ይናገርና ምክንያቱም ይላል ለእግዚአብሔር ይቀናሉና በእውቀት ባይሆንም አለ በእውቀት ባይሆንም ለእግዚአብሔር ይቀናሉ። ስለዛ ለእግዚአብሔር መቀናት በጣም ጥሩ ነው፣ ግን በእውቀት ብናደርገው ደግሞ መልካም ነው። ስለዛ የሆነ ነገር ሲነገር አስቀድማችሁ የማታውቁት ከሆነ ወዲያውኑ እንግዳ ትምህርት አትበል። እንግዳ ትምህርት ለአንተ ለም ሊሆን የሚችለው ምናልባት ስህተት ሊኖር ይችላል። ካለ በቃ ስህተቱን በደንብ ይህ መጀመሪያ ይህ ነገር እስኪ ከምን አንጻር ይታያል የሚለውን አጥና፣ አንብብ፣ አባቶችን ጠይቅ እና በኢርሳን ታሪክ ውስጥ የመጣውን ትምህርት እና ከዛ በኋላ በኢርሳን ታሪክ ውስጥ የሌለ እንግዳ በል። ካልሆነ ግን አንተ ያልሰማኸው ትምህርት ልክ የሆነ ነገር ሲነገር ለአንተ እንግዳ ሊሆን ይችላል። አታውቀውማ ከዛ ቤት ትምህርቱን አየ አንተ ስለማታውቀው ለአንተ እንግዳ ሊሆን ይችላል። ለአንተ እንግዳ ሆነ ማለት ግን ለታሪካዊው ክርስትና እንግዳ ነው ማለት ግን አይደለም። ስለዛ በጥንቃቄ ቢታይ ጥሩ ነው ብዬ አስባለሁ። ሌላ እንዴ ዛሬ ከተናገርኩ አይቀርማ ልልልናገራ ሌላ የምናገረው ነገር ያለ አይመስለኝም ጋይስ። እና ምንድነው ከአሁን በኋላ በተቻለ አቅም እግዚአብሔር ቢረዳን ለመማማር እንሞክራለን። ያው እንደተለመደው በተቻለን አቅም ያንን በፊት የነበረንን ፍቅር ለማምጣት እሞክራለሁ። እኔ ዛሬ እንደውም ክርስቶስን አንዲት እህት መታ አወራችኝ እና እዚህ ቲክቶክ ላይቭ ላይ ቅድም አጋጣሚ ገብቼ ኮመንት አረግልኝ አናግሬ ምናምን ብላ
አናገርኳት እና ቴሌግራም ላይ ደወለችልኝ። ደወልኩላት ኤኒዌይስ ደወለልኝ ብላኝ አይሰራም ወደ እኔ መደወል ኤኒዌይስ ብቻ እያወራን እንደው ሰላም ቢሆን ምናምን ምናምን የሚል ነገር እናነሳች እና ግሩፕ ምናምን የሚባል ነገር ባይኖር ምናምን ነገር አለች እና እሱን ለመቅረፍ እንደው ወይ አንተም ቢሆን ሌሎች ቤቶችም ብትገባ ነገር አለችኝ። እኔ አክቹሊ ብዙ ጊዜ ሌላ ቤቶች አልገባም ማለት እንደዚህ አሁን ወንድሞች ምናምን ክርስቲያን ወንድሞች ማይሰባሰቡ ብዙ ጊዜ አልገባም። ሌላ ቤቶች ከገባውኝ አሁን ደግሞ የመጣው ችግር ምንድን ነው? ሌላ ቤት ምናምን ስገባ ምገባው እንዴት ነው? ክርስቲያን ወንድመቶች ይመጡና ይነግሩኛል፣ ወይ የሆነ ክርክር ይነሳና ከፕሮቴስታንቱ ጋር ምናምን ከፕሮቴስታንቱ ወንድሞች ጋር ክርስቲያኖች ይወያያሉ። ሲከራከሩ እንግዲህ መምጣት በጣም አስፈላጊ ነው። እንደው ካልመጣ ካሉኝ እንግዲህ የሚጠቅም ከሆነ እስቲ ትንሽ ነገር እንሞክር ብዬ እገባለሁ እንጂ አሁን እንደዚሁ ኖርማል ከትምህርት አንጻር ምናምን ብዙ ጊዜ አልገባም እና ሰው በዛ ምክንያት ነው አልገባም አልኩኝና፣ ግን ስታወራ ምናምን ነገር ምን አሰብኩኝ፣ በቃ አስቤ የነበረው እኔ ይህን ነገር ዝም ብዬ በቃ እኔ ልስበረው እና እኔ ብዙም እንትን ባይለኝም እንደዚህ አሁን በየቦታው እንደዚህ መግባቶቹ ምናምን እንትን ማለቶቹ ምናምን ብዙም ባልወዳቸውም፣ ግን በቃ በደንብ ደስ እንዲል የሆነ ይሄ የቲክቶኩን አትሞስፌሩን ምናምን ለመቀየር በጣም ደስ የሚል ፍቅርም እስቲ እንደው የሚገነባም ከሆነ በዛው ምናምን በሚለው ሁሉም ጋር ሄዶ ለመግባት ሲከፍቱ ወንድሞች ዝም ብለን ከነሱ ጋርም ተቀምጠን ምናምን የእግዚአብሔርን ቃል አንስተን ተማምረን ምናምን ነገር እንደዛ እያልን የተወሰነ ሀሳባችንን በደንብ እንደውም በዛውም በደንብ እንድንረዳዳው እንድንግባባው። ስለዚ ነገር በፍቅር ሲሆን ነገሮችን ባይዜ በፍቅር ሲሆን ለመረዳት በጣም ቅርብ እንሆናለን፣ ነገሮችን ለመረዳት ፍቅር ሲኖር ማለት ነው። እና እንደዛ ለማድረግ እሞክራለሁ ምናምን ብያሰብኩኝ ከጓደኞች ጋር ምናምን አወራበታለሁ ምናምን ብያስቤ እንደውም ለማ ነው ልክ ያሏ ቴሌግራም ላይ ነው ለአንድ ሰው ልክ ያለው እዚሁ ጋር ካላችሁ እንደዚህ ላደርግ አስቤ ነበር ሲ እንደው ምናምን ብዬ እንደውም እንዲሁ ሳዋይ ነበር እና ክርስቶስ በሚያውቀው እንግዲህ ክርስቶስ በሚያውቀው እና ወዲያውኑ ቅድም ዛሬ እንደዛ እያልኩኝ እያሰብኩኝ እያወራኝ ገብተው ደግሞ ሌላ ታሪክ ነው የሚያወሩት። አሁንም ሚስ ሪፕሬዘንት ማድረግ ከዛ በኋላ ደግሞ መካከለኛ የመሰሉ ደግሞ በጣም ስቲል አሁንም ለማስጠቆር የሚመስል ነገር የሚያደርጉ በቃ እንደዚህ አይነት ነገር እና ስለዛ ምንድን ነው የሚሻለው የሚረባው የሚጠቅመው እንዳሰበው እንዳየሁት ከሆነ የሚሻለው ምንድን ነው ትምህርታችንን ማስተማር እንዳሉት ተሰሚነትን ማጥፋት ምናምን የሚሉ ነገሮች አሉ። እንግዲህ የቻሉትን ያህል ያደርጉ። ክርስቲያን ወንድመቶች እነሱም አንሰማም ማለት ቢጀምሩ ችግር የለም፣ ምክንያቱም የሚሰሙት ሰው አላጡም። በጣም በርካታ መምህራን እንዳሉ እናምናለን። ስለዛ እነሱን ስለሚሰሙ ያን ያህል ብዙም ግድ አይሰጠንም። እንደው የዚያን ያህል ሰው ካገኙ ማለት ነው፣ ብዙም የሚያገኝ አይመስለኝም፣ ግን ካገኙ መሰየው ችግር የለም ማለት ምንም ችግር የለም። እና አያለው የተወሰነ ያንዳንድ እንደዚህ የኮመንተሮችንም ማለት ብዙም የማያውቁ ወንድም እህቶች ማለት ብዙም የማያውቁ ሳላችሁ ብዙም እንደዚህ እንትን የማይሉ ግን ኖርማል ቪዲዮ ምናምን የሚለቁ አንዳንድ ወንድም እህቶችም አሉ። በተለይ እህቶች ምናምን የሚናገሩት ነገር አያለው አልፎ አልፎ በጣም በአይን ራሱ አሁን አውቃቸዋለሁ። ልጆቹን ቢመጡ የተወሰነ እንትን ለማድረግ አታክ ለማድረግ የሚሞክሩ ልጆችን በቃ አሁን አወቅኳቸው፣ ምክንያቱም ትንሽ ናቸው። ስለዚ አውቃቸዋለሁ እና የሆነ ነገር ለማድረግ ይሞክራሉ፣ ቪዲዮ ለመስራት ይሞክራሉ። አንዳንዴ ፕሮቴስታንት ላይ መማር ያለው ነገር ይቆራርጣሉ። አኪል እዚኛው ቪዲዮ ላይ እንደዚህ አለ፣ እዚኛው ላይ እንደዚህ አለ፣ አያችሁ በአንድ ምላስ ሁለት የሚል ነገር ለምሳሌ አይቻለሁ። ይህን የሰራችው ቆንጂት አይቼው ነበር እና ችግር የለውም። ያው እንግዲህ እንደነዚህ አይነት ነገሮችን ብዙም እንትን አለልም ግን እና እንደዚህ አይነት ትችት የሚመስሉ ነገሮች ሲመጡ ደስ ይላል፣ ጥሩ ነው። እኔ እስከዛሬ ብዙ ያን ያህል ትችት አስተናግጃለሁ። አንዴ ብቻ በአንድ ጉዳይ ላይ እንደዚህ የሚመስል ነገር ተነስቶ ነበረ። ከዛ ውጭ ብዙም ትችትን የማስተናግድ አይነት ሰው አይደለሁም። እንደ አጋጣሚ ሆኖ በተቻለ አቅም ከሁሉም ጋር በፊስ ነው የምንቀጥለው እና አሁን አንዳንድ ትችቶች ይመጣሉ። እሰየው፣ ጥሩ ነው፣ ደስ ይላል። ትችት አይምጣ ይባል። ትችት የማይመጣ ከሆነ እንደውም ጤናማ አይደለም እና ትችት መኖሩ ጥሩ ነው። ይኑር ግን በተቻላችሁ አቅም። ክርስቲያን ወንድመቶቼ ነቃ ደንገጥ በሉ፣ አንዳንዶቻችሁ ማለት ነው። ነገሮችን አስፍተን ለማየት እንሞክር እና ይህንን ያህል ካልኩኝ በቂ ነው እና እንደዛ ነው። እኔ በተቻለኝ አቅም ባይዜ ችግር ለመቅረፍ በተቻለኝ አቅም ሞክራለሁ። አሁን ይህንን ሜንሽን ማድረጉ አስፈላጊ አይደለም። አሁን ግን ከዚያ አካባቢ ነው በነገራችን ላይ ለጊፍት ብለው ነው የሚመጡት ቲክቶክ ላይ ምናምን የሚል ነገር የሚተነሳው ከዛው ነው እና
የምር ያያዩት ከመጣን ያስገረመኝና ኦኬ ብለን ያው አጠፋን እና እኔ ዶም ሊክ እንደዚህ ሲሆኑ ሳይ ክርስቶስን ለናንተ ነው አሁን እንደዚህ አሁን የሚጣፋላችሁ ምናምን እንድልን ያደረጉኝ ክርስቶስን ይሄ እንደዚህ አይነት ኢንቴንሽናቸውን ሳይው በተለይ እኔ ያረ በስማ በጣም ኤኒዌይስ ብቻ ግን እና እንደዛ ኪቭ ጊፍት አላችሁ ይሄው ተዘጋ እና አሁን ብያችሁ ነበረ ቆይስ አይ ጊፍቱን ዘግቻለሁ ምክንያቱም እንደዚህ የሚሉ ሰዎች አሉ ናባት ይሄንን ምክንያት ደግሞ ስንዘጋባቸው ሌላ ነገር ይዘው ካልመጡ ይያችሁ ነበርና ለጊፍቱን ስንዘጋው በተቻላችሁ አቅም በዚህም በዛም የሚጠረጋቀሙ ነገሮች እየተነሱ የተወሰነ ነገር ለማለት መሞከር ጀመሩ ማለት ነውና እንዳልኳችሁ ነው ያው የሚመጣውና ሊመጣ ይችላል ካሁን በኋላ ማረገው ትምህርት ብቻ እንማማራለን አክሊልን ማናገር የሚፈልግ ምናልባት መምህራን ማለት ነው በመጥፎ ነገር ምናልባት እንድታይ አድርገውኝ ከሆነ ይምር እና የቆራረጡ ቪዲዮ የሚልኩላችሁ ከሆነ እዚህ ጉዳይ ላይ አክሊል ያለ ነገር ምንድነው ብላችሁ እንደታላቁ እንደምታይቁኝ እኔ በጣም ደስ ይለኛል በጣም ደስ ይለኛል በጣም በጣም ደስ ብሎኝ ደግሞ መልሳለሁ መምህራን መምህራኖቼ በሊቃውንት ደረጃ እንደዛ እንኳን እንጃ ያስፈልጋል አይደለም አይ ኖ እንደው ሊቃውንቱም እንደው እንጠይቀ ካሉስ በጣም ደስ ይለኛል እዛ ግን እንደው መድረስ አይነሰውም አይደለም መምህራን ማለት በሊቃውንት ደረጃ ስላችሁ የሊቃውንት ጉባኤ ምናምን በሚባሉ ደረጃ ማለት ነው መምህራኖች ግን በጣም እንደው በጣም እናከብራችሁ ማለት መምህራን ካላችሁ ማለት ነው የምር እንደዚህ የተቆራረጠ ቪዲዮ ደርሳችሁ ያ ይሄ ልጅማ ምናምን ብላችሁ መታስቡ ከሆነ ኤኒ ታይም ታይቁኝ ከዛ ውጪ ግን እንዳልኳችሁ ካሁን በኋላ በየቦታው እንትን ለሚሉ ነገሮች መልስ አንሰጥም ፕላስ ደግሞ የምነግራችሁ ነገር እንደዚህ ችግር ለመፍጠር የሚሞክሩ ሰዎች ካሉ ፕሊስ በተቻላችሁ አቅም ከእንደዚህ አይነት ቦታ መራቅ አለቀ ለለም ይችላል እሱ ነው መራቅ ስላችሁ በተለይ የሆነ ለመቃረን ብላችሁ የምትከቡ ልጆች ማለት ነው ኖርማል የሚሰሙ ልጆች ስሙ ሰየው ችግር የለም ግን ለመቃረን ነው እንደዚህ አይደለም እና ተዋቸውና ኢግኖር ማድረግ እንደዚህ አይነት ሰዎችን ኢግኖር ማድረግ አለቀ ኦኬ እኔም ደግሞ በሰዎች ላይ በክርስቲያን ወንድሞች ላይ የምር እየገባው የሆነ ነገር ማድረግ ከሆነ ምንድነው እናንተ ኖርማል የሆነ አጌንስት ሆናችሁ የምትመጡት ብቻ ሳይሆን እኔ ከኔ ጋር ምንማማር ወንድመቶች የራሱ ነው አክሊል ተውበሉኝ የምርም በክርስቲያን ወንድመቶች ላይ እየተነሳውኝ የምር ከሆነ ማለት ነው አሁን ራሱ ዛሬ ራሱ ይህንን ነገር ልትሆ ነበረ ማለት ልትሆ ነበረ እንደዚህ ላይ መግባቱን ግን በጣም ብዙ ነገር ሲባል ስለነበረ እኔ ለምን ሚስ ሪፕሬዘንት እደረጋለሁ አትሊስት ያለውን ነገር ልናገር እናም በሚለው ገባሁኝ ትምህርት ላይ ግን ፍጡር ወይ ፍጡር የሚለውን ቪዲዮ ሰርች ዩቲዩብ ላይ አስቀምጠላችኋለሁ እሱ ግዴታ ነው ምክንያቱም በጣም ብዙ የተቆራረጡ ቪዲዮዎች ስላሉ ሲቀጥል ደግሞ የክርስቶስን ባህሪ የተፈጠረ መሆኑን ቀርቷል በስጋው ጅማሪ አለው በስጋው እንግዲህ ስጋው እና ጅማሪ መኖሩ ቀርቷል ጠፍቷል የሚሉ ትምህርቶች አሉ ይሰጣሉ ባይዘው እና እንደዚህ አይነት ትምህርትም ስላለ ይሄ ደግሞ ለኔ አውጣኪያዊነት ነው ክሊር አውጣ ማለት ኢቴኪያኒዝም ከዚህ የተሻለ ነው እንደውም ከዚህ ሊሻል ይችላል ነው ኢቴኪያኒዝም ሁለት አይነት ኢቴኪያኒዝም ስላለ ከዚህ ውስጥ እንዳልኳችሁ ቨርባልና ሪሊ ኢቴኪያኒዝም ስላለ እና ቨርባልም አይደለም ይሄ ሪሊ ኢቴኪያኒዝም ነው ሪሊ ኢቴኪያኒዝም ነው ይላሉ ሳመል ቪሲ የተዋህዶ ተንታኝ ችግሩ ምንድነው አሁን ተዋህዶ ላይ ሲነሳ የተዋህዶ ተንታኝ አይደለም የምናየው በንም ዲያወቅ ነው ብቻ ነው ዘምን ይሉ የተዋህዶ ተንታኞችን ማየት እና ማንን እነ ቅዱስ ቄርሎስን እና ማንን እነ ቅዱስ ሳይሮስ አንጾኪያ እና ማንን ለምሳሌ እነ ሳመል ቪሲን ሃይማኖት አበውን አይደለ ሃይማኖት አበው እንዳለ ተዋህዶና ስላሴ ነው በተለይ ስጋዊ ስጋዊና ስላሴ ነው ጠቅላላ ትምርቱ ሃይማኖት አበውን ማየት እሺ አሃይ እነሱና እና አይነት የሚመስል ነገር እና እነ ሳሙኤል ቬሲ ያው ነገ ምሰራላችሁ ቪዲዮ ላይም አካትቼው የረም ሰራላችኋለሁ ግን ምን ይላል የተፈጠረ ክሪኤትድ የሆነ ማንሁድን ክሪኤትድ የሚለውን ሰው ነው ብሎ የተረጎመው አለ እንግሊዝኛ ይችሉም አለ እና ክሪኤትድ ኤናን ክሪኤትድ የሚለውን ክሪኤትድ ማለት ቀጥተኛ ትርጉሙ ሰው ማለት እንደሆነ ክሪኤትድ ማንሁድን ሰው የሆነ ሰውን ሳይሆን ሰው የሆነ ሰውነትን ሳይሆን ፍጡር የሆነ ሰውነትን ወይም የተፈጠረ ሰውነትን ነሳ ተዋሃደ ይልና ያ ሰውነትም ፍጡር እንደሆነ ፎር ኢተርኒቲ ለዘላለምም እንደዛ ይኖራል ፍጡርነቱን ሳይለቅ ይለና እዛው ጋር አስቀጥሎ የሚናገረው ነገር ምንድነው መለኮታዊው ባህሪ ስጋዊ ባህሪን አሏጠውምና ነው የሚለው
አይቀጥልም ከተባለ ውጦታል በቃ አለ አውጣቂያዊነት ይባላል እኔ በኢትዮጵያ ክርስቲያን ውስጥ ያ አከራካሪ ሆኖ እንደው ባልተነሳ ጌታ ይሄን ነገር በያዘ የተፈጠረም ያልተፈጠረም አይባልም የተፈጠረም ሁሉ ቀርቷል ብሎ የሚያምን መምህር ባልተነሳ ነው በስጋ ጅማሪ አለው ዘመን ማይቆጠርለት ዘመን ተቆጠረለት ይላል ይልል ዘመን ተቆጠረለት ስለዚህ እሱ ጅማሪ መኖሩ ጣፍቷል በተዋዱ የሚል መምህር እንደው ባልተነሳ በጌታ እንደዛ የሚል ሰው ግን ሰምቻለሁ ያው መምህር ይሁን ባላቀም እንደዛ የሚል ሰው አይቻለሁ አለ ቪዲዮ አለ ማቅረቡ አስፈልጊ አይደለም አይ ቲንክ እና ምንድነው ሰው ሼም ነው ለኢትዮጵያ አይመጥንም ለኢትዮጵያ ኢርሳን ጭራሽን አይመጥንም ነው ማለት ክርስቶስን እንደዚህ አይነት ነገሮች ለኢትዮጵያ ኢርሳን አይመጥንም ምክንያቱም በጣም ብዙ የተሰራ ነው የተሰራበት ነው ሚስተር ሰላሴ ሚስተር ሰጋይ በጣም ብዙ አመት በጣም ብዙ የተሰራበት ሀገር ላይ አሁን ደርሶ በስጋ ጅማሪ ያነበረው ይሄ ስጋው ጅማሪ ያለው የሚለው ስጋው ጅማሪ መኖሩ ጣፍቷል እንዴ ያለ ይሄ ነው በኢርሳን ታሪክ ውስጥ እንግዳ አንድ አባት እንዲብሉ አላስተማረ አንድ የመጽሐፍ ቅዱስ ትምህርት እንዲል ነው በጣም እንግዳ ከተባለም ሪል አውጣኪያውያን ናቸው እንደዛ አሉት ቨርባል አውጣኪያውያን አይደለም ሪል አውጣኪያውያን ካሉም እነሱ ናቸው እንደዚህ የሚሉት ለምን ምንድነው መለኮታዊ ባህሪው የስጋዊ ባህሪው ውጦታል ስለሚሉ ማለት ነው ቨርባል አውጣኪያውያንነት እንደዛ አይደለም ባይዚ ለማንኛውም ያም ሆነ የሱን እንደዛ ያዙ እና ጨረስኩኝ ስንት ሰዓት ሆነ አንዴ እሺ በስማ እናንተ ይምሉ አወራባችኋለሁ በቃ አንአትሉም ከዛሬ በኋላ ጌታ ቢረዳኝ ይሄን ነገር አላወራም እንደዚህ ገብቼ እንደዛ ምናም ቢያ አላወራም አላያቸውም ማለት ሰው አይልክልኝም ባይዚ እነሱኩ እንዲያሉ ምናም ይያለ ብዙም ሰው አይልክልኝም እነቱን ለመናገር ግን ከተላከም አስተምህሮ ላይ ነው ይሄ ነገር እንዴት ይታያል ተብሎ ካልሆነ በስተቀር እንደዚህ ያሉ እንደዛ አላሉ ምናም አጋጣሚ ወይ ላይቭ እንደው ድንገት ካዩዋቸው ምናምን ነው ስለዚህ አላያቸው እንደዚህ አይነት ነገር ጭራሽ ላለ መስማት ሞከራለሁ በሰማም ለማለፍ ሞከራለሁ ስለዚህ ጌታ ይርዳኝ እና ካሁን በኋላ እኔ እንደዚህ አይነት ነገር ውስጥ መግባት አልፈልግም እንደዚህ አይነት ነገር ሊሉ በዛኛው ሰዓት የፈለጉትን መሆን ይችላሉ ማንንም ሰው ደግሞ አሁን እንደዚህ ስል ደግሞ ይሄን ነገር አብሩዱ ምናምን ብላችሁ ወደኔ እንዳመጡ ያሁን ይካም ባላ በቃል ጋር ቢያለው አለቀ እዛው ጨርሱት እና እንደዛ ነው አረ ላስገባችሁ እንደሞች እሺ ላስገባችሁ ጋንዴ እነሱ ጋር እንደዚህ አይነት ኢንቴንሽን ይዘው እንዴት ልግባ እንጂ አስቤ ነበር ክርስቶስ ያቃል ማለት ኢቨን የነገርኩ ቴሌግራም ላይ ያው እዚህ ጋር ካሉ ያስታውሳሉ እና ቴሌግራም ላይ ራሱ ሰውና ማከር ያለው ክርስቶስን እንዴት ነው እንደው እነሱ ጋርም እንድንገባ እነሱ ደግሞ እንዲመጡ ለማድረግ በመወከር ምናምን ቢይ ነበርና አንዲት ታወርሰኝ በቃ ቀጥታ እሱን ነበር ያሰኩት ግን ኢንቴንሽናቸውም ጥሩ አይደለም እና ኤኒዌይስ ተዋቸው ዝም ብሎ የራስን ትምህርት ብቻ መማማር ይሻላል ሁሌ ዝም ብሎ መደናቁር ስለሚሆን ዝም ብሎ የተማማርን ብቻ እኔ በበፊቱ ሙድ ብቻ ዝም ብለን ብንቀጥል ይሻላል ብዬ አስባለሁ እና እንዴት አመሻችሁ ዋቄ እንዴት አመሻ እግዚአብሔር ይመስገን ጋሻቡ እንደምን አሉ አሚን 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 ከሰራ ያላችሁ 1400 መናን ሰላም ብያለሁኝ ሁላችሁንም አኬ እንግዲህ ለትምህርቱ ቃሉት ያሰማል ለመልሱ መልስ ያሰማል ለበለ አለምን እዚህ አንተ ጋር ቆንኩኝ ለማይጠቅም ነገር ቆንኩኝ ጉሩሩ እንጨርሱት ጌታ በስማ እኔ እስካሁን ይሄን አስተምሬበት ስለ ቅዱስ ቁርባን አስተምሬበት ተጠቅም ያለው አስተጓጎሩ እነሱ ነው ማሳበብ ያለው እ እናንተ ነው ማሳበብ ለጋም ለከዘው ምናልባት እዚህ ላይ ጥቂት ሐሳብ መስጠት ካለብን እንደው አንድ ነገር ክርስቲያኖች እዚህ ውስጥ የምታደምጡ እንደተሉ ምንፈልገው በተቻለን መጠን ምንም አይነት ስሜታዊነት አይኖርም አኪሚው በፍቅር ነው ያስረዳችሁና ቀደማኪ እንዳሉ በቀላሉ የምትጨነቁ ክርስቲያኖች አላችሁና እንደው እየተጨነቃችሁም ሆነ በጣም ይቅርታ እውነት ለመናገር በጣም ይቅርታና የምራኪ ያሳዝኑኛል አንዳንድ ክርስቲያኖች እኔን በጣም ብዙ አሉ መጥቶ ምናምን አረ
ማለት ይፈሩ በጣም ነው የሚፈሩት እና በጣም አዝናለኝ በእንደዚህ አይነት ጉዳዮች ላይ እንትን ሲባልና ግን ያው አንዳንዴ ደግሞ አስፈላጊ ይሆናል። ምናልባት ሀሳብ መስጠት ካለብኝ ለምሳሌ አንድ አኪ አሁን እያደረገ የነበረው ግን ደግሞ በሌላ መልኩ ሲታይ የነበረ አንድ ነገር ልናገር። ለምሳሌ አኪ በዚህ መልኩ ሚስ ሪፕሬዘንት ተደርጌያለሁ እኔ እንደዚህ እንደዚህ አላምንም እያለ አሁን ሲናገር እንደው ምን አይነት ነገርም ሲነሳ ድምጬ ነበረ። ብዙዎቻችን ስለ ራሳችን ነው ማብራሪያ የምንሰጠው፣ እንደው ቤተክርስቲያን ምን ትላለች ሳይሆን ለምን ተነካውኝ በሚል ስለ ራሳችን የሚነሱ ክሶችን ለመመለስ ነው የምንሞክረው የሚል ነገር ይነሳል። እና እውነት ለመናገር አስፈላጊ አልነበረም ስለ ራሳችን ማብራራት። አኬ ስለ ራሱ ማብራራት ፈጽሞ አስፈላጊ አልነበረም በፍጹም። ሁልጊዜም በቃ እስከዛሬም ሲያደርግ እንደነበረው ሁልጊዜም የቤተክርስቲያን ትምህርት እያነሳ ነበረ ማስተማር ያለበት። ግን ይሄም ደግሞ ግዴታ አስፈላጊ ነው። ሚስ ሪፕሬዘንት እየተደረገ ዝም ብሎ ይቀጥል የሚለው ማለት ቢደረግም እንደው ችሎት ይለፈው ማለት ይሄ በጣም በጣም ስህተት ነው፣ ባይዙ በጣም ስህተት ነው። ምክንያቱም ሚስ ሪፕሬዘንት የተደረገው በበርካታ ክርስቲያኖች ማይንድ ውስጥ ነው፣ በበርካታ መምህራን አእምሮ ውስጥ ነው። ሶ በመምህራን ዘንድ በምዕመናን ዘንድ ሚስ ሪፕሬዘንት መደረጉ ደግሞ እንዲሁ ዝም ብሎ እንደው እየቻለው ይቀጥል ምኑን አገልግሎቱን አገልግሎቱን ሲቀጥል ለዛ አገልግሎቱ በጣም ትልቅ መደናቀፊያ የሚሆን ነገር ነው። ስለዚህ በዚህ መልኩ ሚስ ሪፕሬዘንት ተደርጌያለሁ፣ ይህ ነገር እኔ በፍጹም እኔን አይገልጽም የሚለው ግዴታ ሊመልስ የሚገባው ነገር ነው። ግዴታ በቃ መልስ ሊሰጥበት ይገባል። የምር እንደተባለው ታምናለህ ወይ? የምር እንደተባለው እንደማያምን የምር እንደተባለው እንደዛ አድርጎ ነገሮች እንዳልገለጸ የግድ ማብራራት አለበት። ሰዎች ምን አይነት ኢንቴንሽን ይዘው እንደሚመጡ በቃ መግለጽ ያስፈልጋል። አንዳንድ ጊዜ ኢንቴንሽናቸውን አሁን እኮ እውነት ለመናገር አኪ አንድ ቴክስት አሳያቸው እንጂ እንደው በቃ እንደ ሁላችንም እናሳይ ብንን እያንዳንዳችን ስንት ጽሑፍ ማሳየት እንችል ነበር መሰላችሁ? ስንት ስድብ ማሳየት እንችል ነበር መሰላችሁ? እኔም ደህና ስድብ ጠጥቻለሁ ዩኒቨርስቲ ከወንድሞቼ እና እሱንም እያመጣሁኝ እንደ አሳይቼ እንዲህ ተባልኩ እንደ በጣም አዝኛለሁ ምን እያልኩኝ አሁን እንትን አልላችሁም፣ ግን ብዙዎቹ እዚህ ውስጥ ያሉት ማለት ነው ብዙዎቹ። ግን ያን ያህል አስፈላጊ አይደለም እውነት ለመናገር እና ግን ይሄ ምንድን ነው መሰላችሁ ተወዳጆች፣ ምናልባት ይህንን የምታደምጡ እንደዚህ ማለት ሰዎች ሚስ ሪፕሬዘንት ሲያደርጉና መጥፎ ስም ሲሰጡ እና ደግሞ ስድብንም ሲናገሩ ዝም ብሎ ማለት ምንም እንደው ሳይሉ እየተዉት ማለፍ በጣም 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 አደጋ አለው። በጣም ማለት ችላ ብሎ ማለፍ አንድ እነርሱን አለመሆን ነው፣ አንድ ወደ እነርሱ ደረጃ አለመውረድ ነው። ይገባኛል። ግን በጣም መልሶ ደግሞ ትልቅ ጥፋት ያመጣል ነገ ላይ ማለት ነው። ምክንያቱም ዝም መባሉ እንደ የዋህነት እየተቆጠረ ሰውም በጥፋቱ እየባሰ ስለሚሄድ አንዳንድ ጊዜ መልስ መስጠት ያስፈልጋል እና እንደዚህ አይነት ነገር ለመሰጠት መሞከሩ ቢያሳዝንም ግን አስፈላጊነቱን ግን ልትረዱን ሞክሩ። በቃ አስፈላጊ ስለሆነ ነው አንዳንድ ክላሪፊኬሽኖችን የሚሰጠው ማለት ነው። በቃ መጥፎ ኢሜጅ ለመፍጠር ምናምን ሲሞክር አይ እንደዚህ አይደለም ያለው ነገር እዚህ ጋር በዚህ መልኩ ተረዱ ኑ እዚህ ጋር ሚስ እየተደረግኩኝ ነው የሚለውን ነገር ማጥራት በጣም አስፈላጊ ስለሆነ ነው እና ደስ የማይል ቢሆንም ግን አስፈላጊ እንደሆነ ግን እንደው ብትረዱ በጣም ደስ ይለኛል። በጣም ደስ ይለኛል እና የእውነት እናንተም ደግሞ የእውነትም ያንን ነገር በስርዓት ብትረዱ የመጡ መግለጽ አላስፈለገ ነበረ። አሁን አኬ በእርግጥ አንዳንዴ ያሳዝናል፣ እንደዚህ ስንት ጊዜ የተማርነውን ሚስ ስታደርጉት ስንመለከት ያሳዝናል እያለ ነበር እና እውነት ለመናገር እጅግ በጣም ብዙ የምንኮራባቸው ፍሬዎች አሉ። በጣም በርካታ ክርስቲያኖች አሉ። በጣም የሚገርም መንፈሳዊ እውቀት ለውጥ፣ መንፈሳዊ ብርታትን ያመጣችሁ በእግዚአብሔር አማካኝነት እና አብረን እየተማማርን እዚሁ ማለት ነው። በፍጹም እናንተን አናሳንስም እና በጣም በርካታ ጎበዝ ክርስቲያኖች አላችሁ። በጣም በጣም የእውነት እግዚአብሔር ይመስገን ለዛ ማለት ነው። እናንተም እየተማራችሁ ታስተምሩናላችሁ። ባይዜ አኬ እናንተ ስትማሩ እናንተን ለማስተማር ሲል ያነባል፣ በደንብ በደንብ ያነባል። በቃ እኔ ጋ እየመጣ ምናምን ሲያደር ሽቶቶሽ ለማንኛውም ብቻ ግን በቃ ማስተማር ካለበት
እናንተን ለማስተማር ሲል ራሱ ያነባል። ሶ በእናንተ ምክንያት እርሱም እየተማረ ነው ማለት ነው። ሶ እርስ በርስ እየተማማርን ነው እዚህ የደረስነው። በጣም በርካታ ጥሩ እውቀት ያላችሁ ክርስቲያኖች እንዳላችሁ እናምናለን። ግን ደግሞ አሁን እንዳለው የሆነች ነገር ኩሽ ስትል በጣም በቀላሉ ደግሞ እንትን ስትደረጉም ደግሞ በጣም ያሳዝናል። የምር በጣም ያስከፋል፣ ማለት ያስከፋል። እስካሁን ድረስ እየሞከርን ያለነው እየለፋን ያለነው ነገር ምንድን ያስብላል። እና በተቻለ መጠን በቃ መሰረታዊ ተብሎ የሚሰጡ ነገሮች ሽምድድ አድርጋችሁ በልባችሁ ልጽፏቸው ይገባል። በቃ በተቻለ መጠን ልባችሁ ላይ ልጽፉት። በቃ ሁል ጊዜ የሚሆነ ነገር በተነሳ ቁጥር ያ በልባችሁ የተጻፈው የተሸመደደው ነገር ሊታወሳችሁ ይገባል። እሱ ከታወሳችሁ በቃ ብዙም እንትን ነገር አይፈጠርም። እና ደግሞ ቅድም ሐኪም አንስቶት ነበር፣ በተቻለ መጠን ክርስቲያኖች አእምሯችሁ ክፍት ይሁን፣ እሺ፣ ልባችሁ ክፍት ይሁን ለአዲስ ነገር ልባችሁ ክፍት ይሁን። ማለት ይሁን አዲስ ነገር ድንገት ስትሰሙ ድንግጥ አትበሉ። ይሄ በጣም አሳሳቢ ነው። የምር ቅድም ሐኪም አበክሮ አበክሮ ነው የነገራችሁ። የተበከረ ነው ላበክር የመጣሁት እና የሆነ በቃ ልባችሁ ክፍት የሆነ አዲስ ነገር ምናምን ሲሰሙ ኦኬ፣ እንዲህ አይነት ነገር ሜይ ቢ ሊኖር ይችላል። አላነበብንም አይደለ? አብዛኞቻችን የአባቶችን ትምህርት እዚህ ውስጥ ያላችሁ አብዛኞቻችን የአባቶችን ትምህርት ያን ያህል አላጠናንም አይደል? የነ ቅዱስ ዮሐንስ አፈወርቅን፣ የነ ቅዱስ አትናቴዎስን፣ የነ ቅዱስ ኤፍሬምን፣ የነ ቅዱስ ባስሎስ የትልልቅ አባቶቻችንን መጽሐፍት በጣም በርካታ በርካታ መጽሐፍትን የጻፉት አብዛኞቻችን ጥቂቱንም አላነበብንም አይደል? ጥቂቱን እንኳን አላነበብንም አይደል? ሶ የሆነ አዲስ ነገር ስትሰሙ ሜቢ እዛ ውስጥ አንብቦት ሊሆን ይችላል ለምናት ወይ ደግሞ ሜቢ ሊኖር ይችላል ለእኔ ሊሆን ይችላል አዲስ የሆነው ሶ እንዲህም አይነት እይታ ሊኖር ይችላል ብላችሁ በዛ ጉዳይ ላይ ለማጥናት መሞከር እንጂ የሆነ ድንግጥ ማለት እንዴት እንደዚህ ተብሎ ምናምን፣ ይሄ በጣም በጣም ገና የመሆን እንትን ማሳያ ነው። እና እንደዚህ ገና ቀልባችን አዲስ ነገር ክፍት ይሁን የማይደነግጥ ይሁን አስተምህሯዊ ያልሆኑ ማለት ይሄ ዶግማ ያልሆኑ ጉዳዮች ላይ እይታዎች ምና ሰምታችሁ የማታውቁት አይነት እይታ ሊኖር ይችላል። በቃ ይህንን አእምሯችሁ ውስጥ ላይ ማስቀምጡት። ዶግማ በሆነ ጉዳይ ላይ አላልኳችሁም፣ እሺ። ዶግማ ባልሆኑ ጉዳዮች ላይ የሆነ እናንተ እስካሁን ሰምታችሁ የማታውቁት አይነት ለየት ያሉ እይታዎች ሊኖሩ ይችላሉ። በቃ እይታዎች ልትሰሙ ትችላላችሁ፣ ድንገት ማለት ነው። እና ድንግጥ አትበሉ በቀላሉ በተቻላችሁ መጠን። እና አንዳንድ ጊዜ የእናንተ መደንገጥ ነው በቃ ነገሮችን ለእናንተ የእናንተን ድንጋጤ ለማርጋት ሲባል አይ ከዚህ አንጻር ነው ምናምን ሲባል ነገሮች በጣም ይበሳሉ። እና በተቻለ መጠን እንደዚህ ሰነፋኑን ጊፍቷን ነገር አኬ ግን ቅድም ያልከው ትክክል ነው። አሁን ለዚህ ስል ነው ጊፍት የዘጋሁት ያስብላል። እና ብትከፍተው እኔ ራሱ ቅድም አንበሳ ላውርድ ስል አሁን እንዴት ላውርድ ከበደኝ ነው። ከአንበሳ ግቢ ነው ነው አይ የምር እኔ ሲሪየስ እኔ አንበሳ ላወርድልህ ነበረ ግን አልቻልኩም። አስብ ስሜቴ መጥቶ አልቻልኩም። እና ማለት አሁን እንደዛም አድርገህ ቢቆም አሪፍ ነበረ እንደዚህ አይነት እንትኖች ማለት ነው። እና ግን ያው ስቲል ትባላለህ ሶ ዞሮ ዞሮ እኔ አላስፈላጊ አይደለም። እና ብትከፍትና ብትከፍት ጥሩ ነው። ብትከፍትና ብትከፍት ተመጣ ማንኛውም ይበቃኛል። እና ለማንም ጌታ በሚያውቀው እዚህ ውስጥ እርግጠኛ እኔ እንጃ አብዛኞቻችን ለማንም ጥላቻ ምናምን የለንም። እሺ በፍጹም ማናቸው የምንጠላቸው ሰዎች እሺ እኔ አሁን በቡድን አትናገር እንዳይባል ደግሞ ይሄ ቡድን አይደለም። እዚህ ውስጥ ምንም ቡድን የሚባል ነገር የለም። እና እኔ ለማንም እሺ እዚህ ውስጥ ለምን ሚት የለም እንደ ምሪዛ እንዲመች መጥቶ ቢያንስ ብዬ ነው። አይ ስቀለር ነው ስቀለር ነው። ከባድ ነው በጌታ ብቻ። እሺ ቢያንስ ግን የእውነት እኔ እስከማውቀው ድረስ ለማንም ሰው መጥፎ ስሜት የለኝም፣ ጥላቻ ምናምን የለኝም። በቃ የሆነ የማስተማር መንገዳቸው የማይመቹኝ ሰዎች ሊኖሩ ይችላሉ። ሰው እኔ ምን አገባኝ፣ ላይቫቸውን አልከታተልም ምናምን እነሱ ጥላቻ መኖር አይደለም የማልከታተለው ላይፍ ቢኖር ማለት ነው። ሰው በተቻለን መጠንም ደግሞ እሱን መሞከር አለብን አይደል? አኪ ማለት ማንንም ላለመጥላት ጌታ ሆይ ሳናውቀው ራሱ ውስጣችን ጥላቻ እንዳይገባ የምር በጣም መጠንቀቅ አለብን። ጌታ በረዳን መጠንና ይበቃኛል።
ለፈለፍኩ ብዙ አይ ጥሩ ነው በጣም ደስ ይላል በተለይ መጨረሻ ላይ አልከው ሳናሰበው ጥላቻ ወደ ውስጣችን እንዳይገባ የሚለው በጣም እሱ ጥንቃቄ ይፈልጋል የሆነ ሰዓት ላይ ነው የሚታወቀ ሰውን ትጠላውና የሆነ ሰዓት ላይ ነው እንደጠላህ ሊታወቀ የሚችለውና እሱ በጣም ጥንቃቄ ይፈልጋል ስለዚህ እንደዛ እንዳይሆንም ዝም ብለህ ዲስታንስን ጠብቀ እግዚአብሔርን ቃል ለመማማር መሞከር በተቻለ አቅም ጥንቃቄ ማድረግ የክርስቲያን ትምህርት ጭራሽ ላለመሳት መሞከር ምክንያቱም ይሄ የህይወት ጉዳይ ስለሆነ ጳውሎስም ጢሞቴዎስ እንደሚለው ማለት ነው ለራስና ለትምህርት ተጠንቀቅ በእነዚህም ጸና ይህም ብታደርግ ራስንም የሚሰሙንም ታድናለህ አይደል ያለው ስለዚህ ይሄ የደህንነት ጉዳይ ስለሆነ ማለት ነው እና ምንድን ነው በነገራችን ላይ ቅድም ያላልኳችሁ በጣም ይቅርታውላችሁ ነው 1600 ህዝብ ይታየኛል እና አዝናለሁ ክርስቶስን በጣም አዝናለሁ ምን ያህል እንደሚሰለቻችሁ ይገባኛል እንኳን እናንተ እኛም ሰልችቶናል ክርስቶስን ይሄ ነገር በጣም አሰልቺ ማለት የሆነ ከቲክቶክ ራሱ እንድንረቅ የሚያደርግ በጣም አሰልቺ ነው እና ሳንረዳችሁ ቀርተን አይደለም ግን አንዴ እንደው በቃ ዛሬን በቃ እንደዚህ አንዴ መደምደም ያናደርግባት ብለን ነው እንክሳችኋል ይሄን አቃል ይመስለኛል ጌታ ይርዳን እንጂ ካሁን በኋላ በቃ አናነሳም ተከታታይ መሰረታዊ ክርስትና ትምህርትን እንጀምራለን አቁመን ነበር አይደል ቅድስት ስላሴ ላይ ያቆም ነው ሶ ቅድስት ስላሴን መማማር እንጀምራለን ጌታ ከረዳንና ስለዛ መሰረታዊ ክርስትና ትምህርት ይጀምራል አሳውቃችኋለሁ መቼ እንደምጀምር እና ወንድሞችም ልክ እንደዚሁ ልክ እንደበፊቱ በቃ አለቀ ትምህርቱን ያው ይቀጥላሉ ሲጀምር ማላቆሙትም እነሱ በርግጥ እና በዛ ይቀጥላሉ እና እናንተ ሰዎች ሁላችሁም እዚህ ጉዳይ ላይ የሆነ ነገር ማለት አለባችሁ ወይስ በጣም እንደው አይ ቆይ እኔ እንደው እቺን ሐሳብ ማለት እንፈልጋት ግደለኝ እሺ ስለዛ በቃ ዩባ ብቻ ይበል ጋይስ አይሻልም ያው እኔ ከተናገርኩ በኋላ ሌላውን ከሌሎቹ ጋር ስማማለን እኔ እንኳን አጭር ነገር ነው መናገር የምፈልገው ዩባና ዮሐኒ ብቻ አጭር አጭር እሺ እና ይብቃ ነው ብለን እሺ ቀጥል ዩባ እሺ ያው እንግዲህ ከምንድነው የምጀምረው ከይቅርታ ነው በተለይ ብዙ እህቶች አሉ የምር አንድነቱን አፍቋቸው በዚህም በዛም ያሉ ሰዎችን ፎቶ ያደረጉ ምናምን የሆነ አንድነት የናፈቀው አይነት ነገር የሚያደርጉ የሚለቁ ምናምንና በደንብ የልባቸው ቅንነት የአንድነት እንዲመጣ ያላቸው ፍላጎት ምናምን የምር ያማል እንደዛ ሰው እንትን እንዲል ማድረግ በራሱና የምትናፍቁትን እግዚአብሔር ያምጣ ሁላችሁንም ዳስከፋዋችሁ በግሌ ይቅርታ ጠይቃለሁ እንደታች አንዳንድ ኮሜንቶችም አይ ነበርና እኔ አንድ ሰው ከሜዳ ተነስቼ ሳይናገረኝ ስድብም ሆነ ሳይሰድበኝ እንዶ ያናገርኩት የተለየ ነገር የተናገርኩት ሰው ካለ ግን እሱን ካመጣችሁልኝ እኔ ከቲክቶክ ዓለም ነው ተፋላችሁ በቃ ምንም ለሌላ ነገር አልደራደርም ሳይናገር የሆነ ነገር ሳይያደርግ እኔ ተናገርኩት ካለ ማለት ነው ከሌለስ ስለተናገረኝ ምን ላይ ሰጣለሁ ሰው ነኝ በመሐል ጻድቅ ለመምሰል እንዳትሞክሩ ልክ ያኛው በስሜት ኖሮት እንደተናገረው ኢዮብም ለተሰደበው ስሜት አለውና ይናገራ ስለ ስድብ ለተነሳው የቅርብ ጊዜ ቀደም አንድ ላይ ቁጭ ብለን አላሳያችሁ ግን አለለውና እዚ የተላከው ወንደመቶቻችን ጋር እንደዚህ አይነት ነገር እንድታሳይብኝ እኔ ማልፈቅድልም ከይቅርታ አላ አላሳይም በጣም ሼም ነው ግን የምር ሳያው ሳኩኝና አገኝ ነው ምን ያስቃል ነው ያለኝ እና ምንም ይሄ ለመለበላችሁ የመንገድ ወንበዴ ምናምን ማይለውን ማለት ነው የተናገሩ ሰዎች ሳይ ከዛ ግን አሁን ይሄ ተቆርቋሪነት ለትምህርት ለክርስትና ምናምን ከሆነ እኔ እንዴት እንደሚስማማ አላቅም በዚህ ጋር እንደዚህ ሆኖ በዛ ጋር ደግሞ ለትምህርት ቀንቼ ነው ካሉ እንዴት እንደሚያስማሙት አላቅም ሌላው ማለት ከብዷችሁ ደብሯችሁ እንደው ልዩነቱ ባይኖር ብላችሁ በቀናነት አስባችሁም ሊሆን ይችላል ግን እዛ ሲነገር ብዙ ነገር ሲባል ሰምታችሁ ምን ብላችሁ ልክ እዚህ ግን የሆነ ነገር መባል ሲጀምር በቃ ተው ዝጉ አትናገሩ ስትሉ እኔ የምር ይከፋኛል ለምን እንት እንደሚለኝ ታቃላችሁ ስሜቴን አትግለጽ እዛ ይውቀጡ አንተ ግን ዝም በል ይሆንብኛል እና አትበሉ
እንደዛ አትበሉ። ወይ እዛ አስቆም እዛ ማስቆም ይቻለ ሰው ከዚህ በፊትም ተናግሬያለሁ። ቴዎስስ እዛም ሲናገሩ ሳይ ዘሎ ይገባና ያቅሙን ይሞክራል፣ እዚህ መጥቶ እንደዛው ይሞክራል። እንደዛ አይነት ሰው ሲናገር ችግር የለው፣ እዛ ቁጭ ብሎ ሰምቶ መጥቶ ልክ አንተ መናገር ሲጀምር ተው እንጂ ቻል እንጂ አይዞህ እንጂ ምናምን ይላልና ሰው እኮ ነኝ ይሰማኛል። ምን ነክቷችሁ ነው? ማንም እኮ እየተነሳ እኮ ነው መናፍቅ እያለ ያለው። መናፍቃንን እናዋርዳለን የሚል ርዕስ ይዞ ይገባል፣ ክርስቲያኑ ማለት ነው። ከዛ እናንተን አይደለም ይላል። የሚያወራው እኮ ስለኛው ነው። እናንተን አይደለም ይላል ሰውንት ሲል ህፃን ልጅ አይደለም። እና እንደዚህ አይነት ነገር ውስጥ እያለ ለምን ተሰማችሁ አትበሉ ባካችሁ። ሰው ነን። የመጨረሻ ከትምህርት ጋር ተያይዞ እንግዲህ ለምሳሌ ፍጡሮ ፈጣሪ ማለት ያስወግዛል። ምን ነው መምህር ዮሐንስ ራሱ ሚኪ ቤት ነው ምናምን እንደዚህ ብቻ የሆነ ሰው ቤት ገብተው ይባላል ብለው ሲሉ ለምን ያስወግዛል ብሎ ፎቶቸውን አልለጠፉም? ምን ነው የኔታ በትረ ማርያምን ይወገዛሉ አላሏቸው? እንደዛ ብቻ እንዳይመስላችሁ ነው። ምክንያቱም ትምህርት ላይ ብቻ ቢሆን ኖሮ 50% ተደማጭነታችሁን ቀንሰናል፣ 50% ነው የቀረም፣ እሱም እንደምቧይ ካብ ነው ምናምን እፍ ብትባሉ ትፈርሳላችሁ የሚል ኮሜንት ባልተጻፈ ነበር። ሴራው እንደዚህ ሲሆን ከስራው ጋር ገጠመብኝ። እና አንዳንድ ሰው ሌሎቹ ሌላው በጣም ብዙ ስድብ አለ። አቡ ቅድም የተናገረው አለ በጣም መምህር ኢዮብና መምህር አክሊልን አላዋቂነታቸውን አሳያቸዋለሁ ይለዋል ለአቡ ሄዶ አሁን። ከዛን ሃይማኖት አቡ ፎቶ አንስቶ ይልካል። ገና እንደገዛው ማለት ነው፣ አዲስ ነው። ገና እንደገዛው አንብቦ መጀመሪያ ለእኔ ልታሳይ ነው ከመጀመሪያ አንብቦ አሁን የብሽሽቅ ሜዳ ለማድረግ ማለት ነው። እና እንደዚህ አይነት ነገር ውስጥ እየገባችሁ እነኚህ ሰዎች ወጥተው ስለኛ አውርተው መልሰው ደግሞ እኛ ስናወራ ተው ስትሉ እኛም እንደ ሰው ይሰማናልና፣ እባካችሁ ኮሜንት ላይ ያላችሁ ተረዱን። መምህራን፣ የመጨረሻ መልእክቴ መምህራን ካላችሁ ታች ናችሁ የምትሰሙ በጣም ብዙ ሊቃውንተ ቤተክርስቲያን አሉ። መምህራን ገስት ማይገቡ የሚሰሙ ይህን እናውቃለን። የተባለውን ብቻ ሳይሆን የሆነውንም አብራችሁ እንደምታዩም ደግሞ ተስፋ አድርጋለሁ። ፕላስ ደግሞ ለትምህርቱ ትምህርቱን የሚያመዛዝኑ መምህራን ስላሉ ትምህርቱ በቤተክርስቲያን ትምህርት መሰረት ይዳኛል። ሌሎቹ ሸሮቹ ቪዲዮ መቆራረጥ፣ የሆነን ሰው ለማሳጣት እንድናስደርገዋለን ምናምን የሚሉ ነገሮችም እንደዛው እነሱም አብረው ይታዩ። የሆነ ቀን ፌስቡኬ ላይ እንደዚህ ብለው እንዲሰድበው ምናምን ብሎ አጫጭሶ ሲያበቃ ደግሞ ከዛን ደግሞ መካከለኛ እንደው ይሄ ነገር ምናምን የሚልም ሰው ደግሞ ሲመጣ ይሄም ትክክል አይደለም። ምክንያቱም እየተዋወቅን ከዛ እንደዘሉ ጻድቅ መስሎ ሲመጣ ደግሞ ይሰማኛል፣ ማርያምን በጣም ይደብራል። ስራውን ስለምናውቀው ሌላው አሁንም ለጊፍት ብለው ነው ምናምን ያለ ሰው ከዚህ በፊት ማንነቱ አይታወቅም። እዛ ውስጥ ካለ ግሩፕ ውስጥ መምህራን ተብሎ የገቡት ውስጥ ማን ነው አናውቀውም። እና የስድብ ማዕት እረዳቸዋለሁ ምና ይሄ ያለ አይደለ እንደውም የአቅም እንትን ስላለ እረዳቸዋለሁ የሚመስል ነገር ምና በጣም ረጅም ጽሁፍ እንደዚህ ዝቅ ዝቅ የሚያደርግ ማነው አይታወቅም። ቲክቶክም ላይ መጥቶ ውዳሴ ማርያም ያልገጫቸው ማነው አይታወቅም። ወንድሞቻችን ናቸው ከኔ ቤት ነው የፈለጉት ያለ ድንገት ያየውን ሰው ሀሳቡን ስለደገፈ አብሮ እንትን ይልና እዚህ ይወቅጣል። ይህንን ግን የምትታዘቡ ካላችሁ ታዘቡ። ኮሜንትም ስትጽፉ እንደዛ አድርጋችሁ ጻፉ። በተረፈ ሳይነኩኝ የነካዋቸው ካሉ እኔ አንድ ከመጣ ቅድም ያልኳችሁን ቃሌን ተገብራለሁ። በተረፈ በዚህ ርዕስ መመላለሱ በጣም ያስጠላል። ቲክቶኩን ሁሉ እንድንጠላው ነው ያደረገን። ርዕስ ምን ይዘን እንግባ ያስጠላል። ምክንያቱም በፊት በነበረው ፍቅር አይደለም እንገባው። የሆነ ሰው ኮሜንት ላይ መጥቶ የሆነ ነገር ይላል፣ እኛም የሆነ ነገር ከዛም የሆነ ነገር ይባላል። ያ ገና ስናስብ ያስጠላል። ማርያም ገና ስታ ምክንያቱም ልትማማር ርዕስ ይዘህ ገብተህ ዛሬ እዚህ ላይ አሪፍ ትምህርት ተማምሬ እወጣለሁ ብለህ መምጣት በሰላሙ ጊዜ ያ ነበር ሀሳባችን፣ ርዕስ መርጠ ምናምን። አሁንስ ደግሞ ምን አሉ ይሆን? ደግሞ ምን ተብሎ ይሆን? ይሄን ርዕስ ብናነሳስ ከማን ጋር እንጋጭ ይሆን? ይሄ ሁሉ ጭንቀት ሆነ። እና እንደው እነኝም ነገሮች አብረው ይታዩ። ያወራ ሁሉ እውነት ነው ማለት አይደለም። አንዳንድ ቅባቶች የሚቀቡ ስላሉ ማለት የሆነ ማለባበስ የሚመስል ፏፏ ተደርገው ተከሽነው የሚቀርቡ ወሬዎች ሁሉ እውነት አይደሉም ለማለት ነው። ሌላውን ሌላ ጊዜ የምናወራት እድሉ ሲኖረን መቆስቆሱ ከመጣ አይታወቅም።
እኔ ከተወራ ለጊዜው ግን ይበቃናል ለማለት ነው። ቴንክ ዩ እሺ ዮባ ቴንክ ዩ እናመሰግናለን። ዮሐዲ ሐሳብሽን አሉ መሰለኝ ዮባ አላለም ጨራሽ ባጠገቡ ራስ አላለፈም ተለ እሺ በጣም አጭር ደቂቃ አንተ ሶይ ዝም ብለህ ደቂቃ ያዝ እንዴ እና ቆይ ልናጨበጭብ ነው እንዴ እዚህ ጋር ስትገባ አይ አይደለም አሁን እዚህ ጋር እኛ ራሱ ሌላ ጦርነት ጀምረን መሰለኝ ሚድናይት አለ ማን ሰማ ሚድናይት ላል እኮ አይ ተመሳይ ነው ሐሳቡ ቢኮ ነው ሁላችንም ማንሳት አይጠበቅብን ቢኮ ነው እኔ ማንንም ታላየ ሁላችንም ማስመሳዮች ነን እንጂ ሁላችንም ተመሳሳይ አይደለም አይ አኪ ኦዲዮ ኖርቶ ሲጨርሰኛል ለማፈን ይራሱ ነው አይ ተመሰሪው ይችላል አይ አንተ አራት ሰዓት ያወራው ተቀደረት ብቻ ዮዲ ማራት ያደረኩኩ ነው የቀረች አራት ሰዓት ተከፋፍለን ጨርሳታለን የመጨረሻ ያልካንዲ ያውሩ ልጅት ይወዳጮ የመጨረሻ ያልካን ዮዲ የኔንም ጨምራውራ በቃ ቀደም እኔ ያየውበት አንገላል አይደል ነገሮችን አስረድቼ ይለ አረ አንቺ ትገልጫለሽ ሁላችንም ምን ተቀማለስ ሳስ ማግደ እሺ ይገጥል ወይኛ ስላስ ገባል ናቲ ማለ ይላል አያምርኔ አጭር ነገር አጭር ነገር ነው የምናገረውና ብዙን ስለተባለ ማለት ነው አንድ ስለ ስድብ የተወሰነ ነገር ማለት ለካ አንተ ዝም ብሎ የሌላውን ሳታይ ኖርማሊ ስድቦቹ ሲላኩ ለከወንድሞቹ በጣም ያማልና ከዛ ለዮባ ቀደም የተላከለ ሳይ እንዴ እርሶ እንደዚህ ያረጋሉ እንዴ ተብዬ እንደተነገረኝ ነው የኔ ስድብ በአክብሮት ያክብሮት ቢያንስ እርሶ ምናም ተብሎ ነውና የዮባ አንዳንዴ ተጽናናለ በስድብ ከበላይ ካለው ስድብ ተጽናናለና እንደው ወንድሞችና እህቶችንን መተሳደቡትን መተጽፉትን ነገር በደንብ አስተውሉ ቢያንስ ይሄ ነገር ቆይ አልፋል ነገ ያልፋል እና ማያልፍ ነገሮች መናገር ለእናንተ ራስ ለሊና ጻጻት ነውና አሁን እዮባን እንደዛ በለ ይጻፍከለት አይ ቲንክ ትኖራለህ እዚህ እና ነገ ይሄን አልፎ ኦኬ ከዛ ወንድሞች አንድ ላይ ሆነው ስትመለከት ያንን የጻፍከውን ስታስብ እንደው መሸማቀቅ አይቀርምና መጽፉትን ቢያንስ አስተውሉ እሺ እና ደግሞ አንዳንዶቻችሁ የምር እውነት ስለ ማለት የሆነ ነገር እኛ ላወቅ ነው ማለት የቤተ ክርስቲያኗ እውቀት በራሳችን በእኛ እውቀት ለክተን ምን እናገር ሰዎች አለ የቤተ ክርስቲያኗ እውቀት ማለት እኛ ያወቅ ነው ብቻ ከዛ በኋላ እኛ አውቀ ያላወቅ ነው የሆነ ትምህርት ሲመጣ በቃ ይሄ መንፍቅና ነው ለማለት በጣም እንቸኩል ሰዎች አለ በጣም እንቸኩል ማለት ነው እና ወንድሞች በተለይ በአስተማሪ እንዲህ በቲክቶክ እናስተምራለን ከሚሉ ወንድሞች የማይጠበቁ ነገሮች እነሱ ዞር ዞር ብለው እንኳን አይደለም እኔ በጣም ይቅርታ አድርጉልኝ በቅርቡ ሲነገር የነበር እንዲህ ብሎ የሚናገር መናፍቅ ነው እንዲህ ለማለት ለምደው የምትቸኩሉት መጀመሪያ ትምህርቱ ስትሰሙ እስኪ አሃት ቤተክርስቲያን ምን ብለው ያምናሉ የቀደሙ አባቶች ምን ብለው ያምናሉ የሚለው ዞራችሁ ሳታነቡ ዞራችሁ ሳትመለከቱ እንዲህ አይነት ኮንክሉዥን በራሳችሁ እውቀት ከእናንተ የተለየ እውቀት ያለው ወይም ደግሞ ከእናንተ የተለየ ትምህርት ከመሰላችሁ እንደዚህ አይነት ፍርጃ ውስጥ ባትገቡ መልካም ነው እና ደግሞ የመጨረሻ የምናገረው ትምህርቱ የትኛው ትክክል ይሁን አይሁን እርግጠኛ ሳትሆኑ ስለ ውግዘት ደግሞ የምታወራ አንዳንድ ወንድሞችም አላችሁ በጣም እነዚህ ሰዎች ሲወገዙ ምን ልትሆኑ ነው እና እንዴ ወንድማማቾች ምንድነው ይታረማሉ አይቀናም እንዴ እንደው ተሳስተው እንኳን ብላችሁ ካሰባችሁ ይሄን ስህተታቸው ሲታረም ብለው ቀናውን ወንድምህን ለማስወገዝ ተግተ መሰራ ካለ አንተ ሲጀመር ክርስቲያን አይደለም ሲጀመር እውነትም እንዳልያዝክ ከዚህ ያስታውቅብሃል ማለት ስለ ወንድሞቹ ውግዘት ብታወራ ከሆነ አንተ ሲጀመር ክርስቲያን ልትሆን አትችልም የቀና ትምህርትም ሊኖር እንደማይችል የታወቀ እና እነሱ ሲወገዙ ምን ልትሆኑ ነው ብሎ መልእክት ማስተላለፍ ራሱ ምን አይነት ጭንቅላት እንዳል በጣም ያሳዝናልና ምን እናገረው ነገር እናስተውል
በሚዲያ የምትናገሩትን ነገር አስተውሉ፣ የምትጽፉትን ነገር አስተውሉ። እና እንደተባለው የዛሬ እንግዲህ እግዚአብሔር ከረዳን የመጨረሻ እናደርግና ወደፊት ምንም የማይጠቅም ስለሆነ ትምህርት ብቻ ፎከስ አድርጎ ከዚህ በፊት ስናደርግ እንደነበረው እግዚአብሔር ከረዳን በዛ አይነት መልኩ ብንሄድ ብዬ አስባለሁ። እግዚአብሔር ይስጥልኝ። ቴንክ ዩ። እግዚአብሔር ያክብርልን። እሺ ዮሐዲ እናመሰግናለን። እህታችን ሚቻል አነሳች። እህት አርሴማ ልታወሪ ነው? ወንድሞቼ እንዴት ነሽ? ሲቲ ደህና ነሽ? እግዚአብሔር ይመስገን። ካዲን ደህና ነህ? እንዴ ሲማ ወሰኝ ሰው እንኳን ምታሽ። እኔም ደህና ነኝ አርሴማ። አቡዬ ደህና ነህ? በእናት አይቆይቀያይገን በኋላ ጠይቃችኋለሁ። ምን መሰላችሁ ልናገር ያሰብኩት ማለት ነው፣ ይሄ ርዕስ በጣም ማለት ለእኔ እስፔሻሊ መጀመሪያ ላይ የሰማሁት ጊዜ ዛሬ 2 ዓመት እንደውም አክሊልንም መጀመሪያ ወራሁት በዚህ ርዕስ ጉዳይ ነበረ። ማለት የአባቶችን ጽሑፍ አይቼ ማለት ነው የቅዱስ ዮሐንስ አፈወርቅን እና በጣም ከባድ ርዕስ ነው። ብዙ ጊዜ ክርስቲያነቶች ወንድሞች ለእመቤታችን ያለን ክብር በጣም ትልቅ ነው። ከልጅነትም ጀምሮ ስንማር የነበረው ነገር ነው። በጣም ትልቅ ክብር ነው ያለን እና አንዳንድ ርዕሶችን ስናይ አንዳንድ ኮመንታሪዎችን ስናይ በጣም የሚያስደነግጥ ነገር ልናገኝ እንችላለን። እና አሁንም ይሄ ርዕስ ሲነሳ ምናልባት ሰዎችን እንትን ሊላቸው ይችላል፣ ሊያስደነግጣቸው ይችላል። እና ሲሳደቡም ምንም ሲሉም መናፍቅ ሲሉም ልረዳቸው እችላለሁ። ግን አንዳንድ እውቀት ያላችሁ የምትባሉ ሰዎች ግን እውነት አድቡ፣ በጣም በጣም ያሳፍራል የምትሰሩት ስራ። አቦካሁት እንዴ? መልሽ ጨርሳችሁ ነበር? አብኳካሹ ማርያምን። አረ ኖርማል ኖርማል። አይ ግን አክቹሊ የምር በጣም ያሳፍራል ምናምን። እውነት አድቡ እና ደግሞ ክርስቲያኖች ወንድሞቼ እውነት አንዳንዴ አዲስ ነገር አይደለም። አክቹሊ ለእኛ ጆሮ ነው አዲስ እና እንደዚህ ስንሰማ ከየት አምጥተው ነው የሚያወሩት? ወይስ ከራሳቸውን ወይስ ከየት ነው የሚያመጡት ብላችሁ ጠይቁ። ከዛ በኋላ ከአባቶች ትምህርት ምናምን ካላመጡ ኦፍኮርስ ያዛኔ አይ ብላችሁ ገለል ትላላችሁ። መናፍቅም ምናምን ብላችሁ ከመፈረጃችሁ በላይ ማለት ነው። አትበሉ ግን እንደዛ ይባልም እና ምንድን ነው እናንተም ላይ ግን ትልቅ ስራ ይጠብቅባችኋል፣ አክሊል አቡ ጋዲ። ምክንያቱም የዛሬ 2 ዓመት ቲክቶክ ሲጀመር የነበረው ርዕስ ዛሬም አለ፣ ከፍ እንኳን አላለም። ያው ነው በቃ፣ ሁሌ ተመሳሳይ ርዕስ ነው። ሁሌ ጴንጤን አታክ መደረግ አለባቸው፣ ግን ተመሳሳይ ርዕስ ነው። እስካሁን ድረስ አልተቀየረም። በቃ እዛው ላይ ነው ያለ ነው። የምር የዛሬ 2 ዓመት የነበረን ጭንቅላት አሁንም ሊኖረን አይገባም እኮ፣ ማደግ አለብን። ግን በቃ ተመሳሳይ ነገር ነው ያለው ማለት ነው። ሁሌ ለምን እንደዛ ይሆናል? አዎ እንግዲህ ትንሽ እንደውም የሚያስጨንቀው እሱ ነው። የሆነ ሰዓት ላይ የተማማርነው ትምህርት ሁሉ እንደ አዲስ ማለት ይረሳል። የሆነ ሰዓት ላይ የሆነች ነገር ሰው ብሎ ያስረሳቸዋል ምናምን፣ ቅዱስቱ ፊትን ሰው ይረሳል የሆነ ሰዓት ላይ። በጣም በጣም የሚያበሳጨው እንደውም ይሄ ነው ከምን በላይ አሁንም አድጎ እውነት ሚስጥረ ስላሴ የሚፈለገውን ያህል እኛ አውቀናል? አላወቅንም። ማናችንም አላወቅንም፣ ገና ነን። ሌሎችንስ ሚስጥራት በስራ ታውቀናል? አላወቅንም እኮ። ለምንድን ነው እንደዚህ አይነት ነገር ላይ እንትን የምንለው? እውነት ያሳፍራል እኮ እውነት። በስጋው ፍጡር ነው በሚል ርዕስ ላይ አሁንም እንደው አይባልም ይባላል እየተዋዋልን መነጋገር ያሳፍራል ምር እና እናንተም ላይ በጣም ትልቅ ስራ ይጠበቅባቸዋል። በጣም ማለት ነው። እናንተ ናችሁ ጥፋተኞች። እንደውም እንደዚህ አይነት አእምሮ ስላላዘጋጃችሁ ይሆናል አይደለ? ማንም የተነሳ እንትን ለሚለው ማለት ነው። እና አመሰግናለሁ። እግዚአብሔር ይባርካቸው ወንድሞቼ። ያየብኝ ግን እዚህ ቤት የጾታ እኩልነት እህቶችንም እያሳተፍን የጾታ እኩልነት እያያችሁ ነው እኮ። ግን አንተ ለመጀመሪያ ያሳተፍከኝ ይዘእኮ አይተሻላ ራስ ገብተሽ ነሱ ጋርሮሮሮ ሲጀመር አንቺ እኔ ጋር ጭራሽ አይደለም ልታወሪ አገቢም ራሱ እና ዛሬ ራሱ ገርሞኛል። ገዝተ ላይ ሳይሽ እቺ ሰው ልትወጣ አንቺ በነፃነት እንዲማራ ጀመርሽ። አንድ ሺህ ምናምን ሰው አለበት ማርያም
የድምፅ መሸበር ራሱ እያየ አይደለም። አረ አረ ናሱ አሳየናቱ ታፍነናል። ጋዲና ናቲ ሀሳብ ሲሰጡ አንድ ላይ ሀሳብ እንዲሰጡልኝ ማቀበል አይቻልም? ማኪ አረ በቅዱስ ሚኪል አረ መኳንንትም ከፈተ እንዲህ እዚህ ልታሳድሩ ነው? ቆይ አንተ ሰው እየተረጋጋ ቆይ አንዴ፣ እኔ ቤቱን ልምረው አይደለም ቤቱን ልምረው አንዴ ቤቱን ልምረው ቆይ አንዴ። አይ ምንም እኔ ቱ ቢ ሆነስት አዲስ ሀሳብ የምጨምረው ነገር የለም። የተባለው ነገር ተብሏል። ያው ሙቮን ማድረጉ እና እንደተባለው አኪም ከዚህ በፊት ስትል የነበረው እኛም ያሰብነው ነገር አለ። ሜይ ቢ የመጽሐፍ ቅዱስ ጥናት የሚለውን ነገር ያሰብከውን ነገር እሱን ፕሮሲድ ማድረግ ጀስት አንዳንዴ በሀሳብ ብቻ ብዙ ነገሮች ይጎትቷል ወደኋላ እና ሌሎች ወንድሞችም ደግሞ ሁሌም እንደተነጋገርነው ከዚህ ፊት ከቅድስት ስላሴ ጀምሮ መሰረታዊ ትምህርቶችን መስጠት ለክርስቲያኖች ያ ነገር ላይ በደንብ ጸንተው እንዲቆሙ ማድረግ እዛ ላይ ትኩረት አድርገን ወደፊት መራመድ እና ስንት ጊዜ ተብሎ ይኸው ኦልሞስት አንድ ወር ከምናምን በዚህ ምክንያት ያው ወደኋላ መጎተት በሚመስል መልኩ እንደዚህ አይነት ነገሮች አሉና ወደፊት መራመድ እና እንደተባለው ሜይ ቢ ኦኬ፣ እኔ 10 ሰከንድ ወስጄ መናገር የምፈልገው ከታች ለሚሰሙ ሰዎች ነው። የሚሰጠውን ትምህርት እንዲሁ እየሰማችሁ በአንድ ጆሮ እየገባ በሌላ ጆሮ የሚፈስ ከሆነ እንዲሁ ከንቱ ድካም ነው እና የሚሰጠውን ትምህርት በተቻላችሁ መጠን ስክሪፕቶና ወረቀትም ይዛችሁ ቢሆን ተማሩ። በቃ በዛ መልኩ ከሆነ ትምህርቱን የምትይዙትና አንደርስታንድ የምታደርጉት እና የሆነ ትምህርት ተሰጥቶ ከዛ በኋላ ቃለ ሕይወት ያሰማልን ተብሎ ስንት ኮመንት ከተጻፈ በኋላ ስንት ጊዜ ከተማረ በኋላ ላይክ የሆነ ሀሳብ ልክ ሲመጣ እንደ አዲስ መናወጥ የሚፈጠር ከሆነ ምንም በቃ ከንቱ ድካም ነው የሚሆነው። ያሰለቻል ራሱ ቱ ቢሆንስ በአንድ ርዕስ በተደጋጋሚ መግባት እና ለሚሰሙ ወንድሞች እናቶችም የሚሰጠውን ትምህርት በደንብ በትኩረት ማዳመጥ እዛ ላይ ፎከስ አድርጉና ከአሁን በኋላ ያው ወደፊት ነው። ይህ ለማለት ያክል ነው። ቴንክ ዩ እግዚአብሔር ያክብርልኝ። ቴንክ ዩ እግዚአብሔር ያክብርልን። አንተንም ጋዲሻ እናመሰግናለን። እሺ ሰላም ለአንተ ይሁን ጋሽ ሞኩ ዲያቆን መኩ ይቀጥሉ። እዚህ አረክ እዚህ ጀመርክ እግዚአብሔር እጂ ጋሽ ካልኩ በኋላ በረው ጉሪዲ ለለ ስላለ እሺ እግዚአብሔር ይስጥልህ። ጌታ በሚያውቀው ያው በዚህ ዙሪያ ላይ ብዙ ጊዜ ሳወራ አልገኝም እና ዛሬ ግን ያው የመጀመሪያም መጨረሻም ልበል ማለት ብዙ ነገር አይቻለው ማለት ፎከስ ለማድረግ ያለውን ነገርም አናላይዝ ለማድረግ ያለው እና በጣም አንዳንዴ ከምዕመኑም ታች ካለው አንጻር አስባለሁ። ከላይ ካሉትም መምህራን የሚያስተምሩትንም አያለሁ። ሁለቱም ማለት በተቻለኝ አቅም በዛን ሳይድም ሆነ እስከ ሊቃውንት ጋር ለመደወልም ወደኋላ ትቼ አላቅም አንድም ጊዜ ማለት ነው። በቃ ይህ ነገር እንዳይፈጠርም ጭምር እያንዳንዳቸው ጋር ደውያቸዋለሁ። የእውነቴን ነው የምላችሁ። በቃ ሜይ ቢ እዚህ ውስጥ ያልነገርኳቸውም ልኖር ይችላሉ፣ ግን በራሴ ማለት ነው። ግን አንዳንድ የማስመሰል ያስጠላል። የእውነቴን ነው የምላችሁ። ፊት ለፊት ሲሆን ሲመጣ እንደዚህ ሲወራ፣ ግን በውስጥ እንደዛ በጣም ያስጠላል። እኔ ከሁሉ የሚጠላው እንደዛ አይነት ነገር ነው። በቃ ጀስት አንዲት እውነት ናት፣ ለአንዲት እውነት ነው የምንኖረው። መናገር ያለብንን ፊት ለፊት እንናገራለን። በቃ የምቃወም ከሆነ በግልጽ መቃወም አለብኝ፣ የማልቃወም ከሆነ አልቃወም። ግን እንትን አይነት ነገር መስራት ማስመሳይነት መስራት አይጠቅምም። በቃ ለማንም ማለት እታች ያሏችሁም እህቶቻችንም በቃ ባልሆነ ልክ መናገርም ምን አመጣው? ምንድን ነው የተማራችሁት? እሺ የትኛው ነው ታዲያ ትክክል? ከየትኛው ሰው ነው የተማራችሁት? ክፉ መናገርን ማለት ነው። ሶ እንደዚህ አይነት ነገር ራሳችንም ይጎዳል፣ ሌላ ሰውም ይጎዳል። ሶ ዘ ኔክስት ዋን ቅናት ቅናት ቤተ ክርስቲያንን ትገለብጣለች ይላል ቅዱስ ዮሐንስ አፈወርቅ። በቃ ዝሙት ብትሰራ፣ ኃጢአት ብትሰራ፣ ሌላ ነገር ብትሰራ ራስን ትሰናከላለህ፣ ሌላውም ትንሽ ሰውን ልታሰናክል ትችላለህ። ቅናት ግን ቤተ ክርስቲያንን ታጠፋለች እና ልንጠነቀቅ ይገባል። ያው ቅናት የሚባለው ከቤተ ክርስቲያን ለመቅናት አንጻር ሰዎቹ ልንጎዳ እንችላለን።
ይህ መጨረሻችን ነው። ከአሁን በኋላ እንደዚህ አይነት ነገር ላይ አናነሳም፣ በቃ ድጋሚ ማለት ነው። ጀስት ወደፊት መስራት ያለብንን ማድረግ ይጠበቅብናል። በቃ ወደኋላ አንመለስም። ቤተ ክርስቲያን ሊቃውንትን መጠየቅ ያለብን እንጠይቃለን። የቤተ ክርስቲያን አባቶችን እንጠይቃለን። ጀስት ወደፊት ሳንጠይቅ ወጥተን የተናገርነው አንዳች ነገር የለም፣ እኔ በበኩሌ ማለት ነው። ሳልጠይቅ ወደፊት ወጥቼ አላወራሁም፣ እንገራችሁ። ስለዚህ አሁንም ወደፊት እንሄዳለን፣ ወደኋላ በቃ መውረድ አይጠበቅብንም። ብዙ ጊዜ እናገራለሁ፣ ግን መልስም ደግሞ መሰጠት አለበት። አንዳንዴ ዝም ሲባል የሆነ አንድ ጎራ ጥፋተኛ ሆኖ የሆነ በቃ እንደዛ ነገር ይታያል ነው። በቃ መልስ ተሰጠ፣ እዚህ ላይ ከአሁን በኋላ አንመለስም። ወደፊት ግን ትክክለኛውን ትምህርቱን እያስተማርን እንሄዳለን። ጌታ በሚረዳ ጌታ ይርዳ እና ያው ሴጣንም ይቀናል አይደል? ሴጣን ሆን ብሎ ፍሬ የተፈራ ፍሬ አለ፣ እውነት ለመናገር ያንን ፍሬ እንትን ለማድረግ ይጥራል። እና ጌታ ደግሞ እግዚአብሔር አይተወንም፣ ወደፊት የተሻለውን እንሰራለን፣ ይደረጋል። ሌሎችም ይበረታሉ፣ ክርስቲያኖችም እየጸኑ ይሄዳሉ። ስለዚህ ጽኑ፣ በርቱ። ቅንነት፣ በጎነት፣ ቸርነት እነዛ ገላትያ ላይ የተጠቀሱት ሁሉ ይኖረን። እግዜር ይስጥልን። አሜን አሜን። እግዜር ያክብርልን። ዳቁን እናመሰግናለን። በጣም በጣም ይቅርታ አድርጉኝ። እዚህ ላይ እንደው መሀል ላይ አንድ ነገር አስታወስኩኝና የክርስቶስ ስጋው መታደስ አለበትም የሚሉ አሉ ስለተባለ ይህንንም እንዳላልኩኝ ላስታወስ እፈልጋለሁ። ኢየሱስ ስጋውን ያዘ ማለት ከዛ በኋላ የያዘው ስጋ ምድር ላይ ሲመላለስ የነበረው ያ ስጋ መታደስ አለበት መዳን አለበት ብዬ አላቅም። እንደዚህ የሚል ቃል ካፊው ታቅም ምንድነው ያልኩት? ሃይማኖተ አበው ላይ ያለውን ብቻ ዘቅዱስ መጽሐፈ ወርቅ የጸጋ ገዥነትን አቶ የነበረውን የባህሪ ገዥ አረገው ይላል አይደል? ማንን? የጸጋ ገዥነትን አቶ የነበረው ማለት የወደቀውን ማለት ነው። የወደቀውን እርሱን የባህሪ ገዥ ያደረገው በምን መልኩ? ከቃል ጋር አዋህዱት፣ ከራሱ ጋር የራሱ አድርጎት። ይህንን እንደተናገርኩ ልብ ይለዋል ነው እና ያልተባለ ሁሌ ስለሚባል እሱንም ስላስታወስኩት ላስታውሳችሁ ነው። እሺ ድርሳናት የሃይማኖት መከራከሪያ አይደሉም አላልክም? እንደ ሃይማኖት አቦ ድርሳናት ስታንስስጨዊአቡላማ ምንድን ነው ዛሬ? ሳቅ ሳቅ ስራሱ አልተመቸኝም ነበር። ሌላ ሚስኮንሰፕሽን ሜይ ቢ በጣም ዲስኩርስ ይነፋበት የነበረው ነገር አሁንም ኢየሱስ አብን ያመልከዋል እየተባለ ይነገራል የሚልም ነገር አለ እና እሱም እንደው እንደዚህ አይነት ነገር ስትናገር እኔ ሰምቼም አላቅም። እንደዚህ አይነት እምነት እንደሌለም ሜይ ቢ ሰው ከአንተ አንደበት ቢሰማው መልካም ነው ብዬ ነው። ከዚህ በፊትም ተናግረከዋል። በእርግጥ እንኳን አሁንና በምድር ላይ እያለም እኔ አምልኳል ምናምን አላልኩም። በምድር ላይ እያለ ራሱ አላቅም እንኳን አሁን ማለት ነው። አሁኑን ተውት፣ እርሱት። የአሁኑን እርሱት ጭራሽ በምድር ላይ እያለ ግን ያለውን እሱንም አላቅም ብዬ ነው ያለፍኩት። እሱን አላቅም። አሁን የእኔ አቋሚ እዛ ጋር ነው። አላቅም አምልኳል አላመለክም እንጃ አላቅም የሚለውን እሱን ያስኩ እንጂ አሁን ጨልሄንማ ጨራሽ አላልኩም። እንደዛ እንደዛ ይላሉ ማለት እንደዛ አስመስለው ነው እንትን የሚሉት። እና አላቅም ማለትም በነገራችን ላይ ክፋት አይደለም። አላቅም ማለት እኔ ብልህነትም ነው በነገራችን ላይ። በተለይ በኦርቶዶክስ ውስጥ አላቅም የሚባሉ ነገሮች በጣም መመኖርም አለባቸው። ማለት ሬቬል ያደረገውን እውነታ እንግዲህ የምር ከደረስክበት እሱን የደረስክበትን ትናገራለህ። ከዛ ውጭ ግን ያልደረስክበትን በቃ አላቅም ብለህ ብታልፍ የተሻለ ይመስለኛል። እና ቴንክ ዩ ጋዲ። እሺ ናቱ አጠር አድርገህ ተናገርና እንጨርስ። እንዴት አመን አይ ለመናገር እንደውም አላሰብኩም። ዝም ብዬ ሰላም ብያችሁ ለወጣ ነበር እና አንድ ያልተነሳ ነገር አለ እና እንደው ረጅምም አልወስድም። ለምን ብዙ ነገሮች ስለተባሉ እና በተደጋጋሚ የሰማነው ነገር አለ። በተደጋጋሚ ምን የሚል ነገር ሰምተናል? እነ እንትናም እነ በጋሻው ማመሻሽ ላይ እንዲነበሩ እንዲያደርጋቸው ነበር የሚል ነገር ሰምተናል። እና እንዲያሉ መጥፎ ኢሜጅ እየሳሉ ያሉ አሉ። እና ይሄ ደግሞ ተገቢ አይደለም። በቤተክርስቲያን ውስጥ
ከወንድማማቾች መካከል አንዱ ለሌላው ጥላቻ እንዲኖረው ወይም እንደዚህ አይነት ነገር ኢሜጅ እንዲኖረው ማድረግ ራሱ ይሄ እንደውም ተገቢ አይደለም። በቀጥታም ሆነ በተዘዋዋሪ እንደዚህ አይነት የሚነገሩ ነገሮች እንንትና ከመወገዛቸው በፊት እንደዚህ ነበር እንደዚህ የሚል አይነት እይታን መፍጠር ራሱ እንደውም ይሄ አስተዋይ ሰውም ነው ብዬ አላስብም። ስለዚህ እንደዚህ አይነት ነገር ብትሰሙም ከመመርመር ወደኋላ አትበሉ፣ ወይም ደግሞ ኢግኖር ማድረጉም አሪፍ ይመስለኛል። ምክንያቱም የመጀመሪያው ነገር እንድትፈሩ ወይም ደግሞ ሰው ላይ ጥላቻ እንዲኖርባችሁ የሚያደርጉት በምንድን ነው? የሆነን መናፍቅ ብላችሁ የምታስቡትን ሰው ጭንቅላታችሁ ውስጥ በመፍጠር በመሳል ስለሆነ ከዛ ጋር በማመሳሰል ነው። ያንን ነገር እንደው ለማንሳት ያህል ነው። አኪዋ፣ ሌላው ወንድሞች እህቶች፣ እንግዲህ ከዚህ በኋላ በሚኖረን ፕሮግራም ምስጢራት የቤተክርስቲያንን እንዲሁም እንደተባለ ደግሞ የመጽሐፍ ቅዱስን ጥናት የምንማር ይሆናል። ቅድም አኬ ብለኸው ነበረ ድሮ ወደ ነበረው ሙድ እንመለሳለን የሚል ነገር አንስታል። ተሳሳት ልክ ነኝ? እንደዛ ከሆነ ደግሞ ድሮ ጊፍቱን ቆልፈህ ለምትገባው ይሄ በቃ ተገቢ ስላልሆነ እሱን ከፍተህ ለመግባት ሞክረኝ ነው። በቃ ቴንክ ዩ። ወደ በፊቱ ሙድ ሲል ደስ ይላል። የበፊቱ ሙድ ላይ ያልነበረም ትላለህ። ቅድም ባይሆን ዩኒ እየነገረኝ ነበረ አዳረስችው ምንድን ነው በጋሻው ምናምንትን አሁን እነ በጋሻውም እንዲያድሯቸው ነበር አላችሁ። ታሳፍራ ማን ነው በጋሻው? ክርስቲያን እያለ ይሄ እግዚአብሔር በእኛ እንደሚማልድ የሚለውን ልን ለአድርገዋት ማን ነው ለን ለአድርገዋት ነው ማተሚያው በእጃችን ላለ ተው ያለውን ወንድማችን ነው። አረ በቅዱስ ሚኪ ሙዳችሁ ከባድ ነው። ግን ባይሆን ቅድም ዩኒ ምን አለኝ፣ ይሄ አንዳንድ ጊዜ መምህራን ማለት የትኛውን መምህር ሊሰሳት ይችላል። ይህን ግን ማለት አረ ኖ እንደዛ የሚሉ ሰዎች አሉ። ማለት ከዚህ ጋር ተያይዞ አንስቶልኝ ነበረ ዩኒ ምንድን ያለኝ፣ እኛ ሰፈር ጓደኛ አለኝ አለ እና በጋሻው አይሳሳት የሚለኝ ነበር አለ በፊት። ኦኬ በጋሻው አረ ያው እንግዲህ ወንድማችን በጋሻው አይ ቲንክ ያው ስም ነበረው ይመስለኛል። ያኔ ቴዎሎጂያን አይደለም የቴዎሎጂ እንግዲህ ብዙ ቴዎሎጂ ዘለቀ አይነት ሰው አይመስለኝም፣ ሳየው ግን የስብከት አይነት ሰው ይመስለኛል የሚሰብክ አይነት ሰው እና ኤኒዌይስ ብቻ ግን ያው ስም አለው ርም እና እንዴ በጋሻው አይሳሳትም ይለኛል አሉ። ከዛ ያው ተሳሳትም በጋሻው እና በጣም የሚያሳዝነው ግን መሳሳቱ ብቻ አይደለም አይሳሳትም ያሉ ከነ ጀማው እዛ አካባቢ ያሉ ወንድሞች ሳይቀር አሁን ቃለ አዋዲ ናቸው አለኝ። እና ያሳዝናል፣ ጌታን በጣም ነው የሚያሳዝነው። እና ምን በቃ ምንም እንደዚህ መታመን አያስፈልግም። አክሊል ሊሳሳት ይችላል። አዎ የሆነ ሰዓት ላይ ተሰነካክሎ ወድቆ ማለት ከጌታ ሊለይ ይችላል ማለት ጌታ ይጠብቀኝ ነው የሚለው ምለው ኦኬ፣ ጌታ ይጠብቀን ነው የምንለው። እዚህ ጋር ማንኛውም ማናችንም ልክ እንደ ጴጥሮስ ነው እና መቼም አልክድህም አለው። ግን ያው እናውቃለን ምን እንደተፈጠረ እና ጌታችን ግን እንደዚህ አለው፣ ስምዖን ወይ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ። ኦኬ ይሰማል ጋይስ፣ ይሄ በጣም በጣም ወደው ቃል እኔ ከላይፌ ጋርም ራሱ የሚገናኝ ነገር ያለው ይመስለኛል። የሆነ በህይወቴ ውስጥ የሆነ ሰዓት ላይ አንድ የተፈጠረ ነገር አለ፣ አሁን ማልነገራችሁ ግን ይመስለኛል። እና ሰይጣን እንደ ስንዴ ሊያበጠራችሁ ለመነ። ሰይጣን ሁሌ እንደ ስንዴ ሊያበጠረን ይለምናል። እኔ ግን እምነትን እንዳይጠፋ ስለ አንተ ማለሁ። ኦኬ ምን እንዳትል እምነት እንዳይጠፋ ይልና አንተም ደግሞ በተመለስ ጊዜ ወንድሞችን አጽና። ስለዛ ማለት በቃ ጌታ ነው ተስፋ የምናደርገው። ግን አኪል ሲስት ብታዩት ኧረ አኪል ያን ሁሉ አስተምሩን ከእኛ ጋር ተማምሮ ከፕሮቴስታንቱ ጋር ያሁን ሁሉ ተከራክሮ ምናምን ነገር ፕሮቴስታንት ለምሳሌ ራሱ አልሰጥም። ግን እንደው እንደዚህ ነገር ቢፈጠር በቃ እንደው ወይ ሌላ ነገር ቢፈጠር ማለት በቃ ይሄ ማለት ትክክል አይደለም ማለት ነው። ኦርቶዶክስ ያስብላል በቅዱስ ሚካኤል። ይሄ በጣም እንደዚህ አሁን እንደዚህ አይነት ማይንድሴት እንዲኖራችሁ ራሱ አላደረግንም። ሁሌም ግለሰብ ላይ ሳይሆን ቅዱስቱ ፊት ላይ ብቻ እንድትመረኮዙ ነው ለማድረግ ስንሞክር የነበረው በነበረን ቆይታ ሁሉ ማለት ነው። ሁሌም ግለሰብ ላይ አይደለም። ግለሰብ ቢሄድ ይሄዳል፣ አያችሁ። እናንተ ግን ከጌታ ጋር ትቀራላችሁ። ቅዱስቱ ፊት ሁሌም ቅዱስቱ ፊት ብቻ ነው የእውነተኛነት መመዘን ነው። ቅዱስቱ ፊት ሁሌም ኦኬ፣ ሁሌም መንታ ራሳችሁን ኢየሱስ ላይ እንድታረጉ፣ ግለሰብ ላይ አይደለም። ኦኬ ኢየሱስ አይሳሳትም፣ ቤተክርስቲያኑ አትሳሳትም፣ ዓለም አቀፍ ቤተክርስቲያን ጭራሽ። ስለዚህ ሁሌም ቅዱሱ ፊት ስላለ ቅዱሱ ፊትን የእውነተኝነት መመዘኛ አድርጋችሁ ኑሩ።
እና ግለሰብ አይደለም። እና ለምንድን ይህን ያነሳሁት ያው አንድ መምህርን እንግዲህ ኦኬ መምህር ሊሳሳት ይችላል ስል ለደነገጣችሁ ልጅ ነው እና ያበጋሻውም ሊሳሳት አይችልም ያሉ ልጅ አሁን ጠፋ። እና አሁን እነዚህ መምህራንም የተባሉትም እንደዚህ ሆናሉ ያልኩኝ አይደለም፣ መፍቀር ሳይሆን ጌታ ይጠብቃቸዋል። ግን እኔ ነገሩ እንድታውቁት ነው። ኤኒዌይስ ጨረስን አይደል? እኔ ግን ከየንትኑ አካል ነው የሚመስለኝ ጽሁፉና የምሬ ነው እንትን ለማለት ሳይሆን ለማባባት ሳይሆን ይገጥምብኛል ጽሁፉና ነበጋሻው ያ ኮሜንቱ ቅድም ያሳየው ማለት ነው ወንድማችን የጻፈው ቀጥታ ጽሁፍ ነው ማውጣት ነው ብሏል። ከዛን ደግሞ በዚህ ሳይድ እነንትናም እንዲያርጓቸው ነበር ይለዋል። ስለዚህ አንተን በዛ አይን ለማሳየት ከተጣረ ከሰው ልብ ማውጣት ነው ማለት ነው። ስለዚህ አላማውን ለማሳካት ባይዘዌ የጻፈው ጽሁፍ ማለት ነው የሆነ ሰው በንዴት የጻፈው አይደለም። የታባህ ምናምን ቢሆን ተናዶ የታባህ አለኝ ትላል። 50% አሳክተናል 50%ም እንደዚህ ሆኗል ብሎ ከጻፈ አስቦበታል። ዋና አላማችን የነበረው ያ ፕላስ ደግሞ ከዚህ በፊትም ላይቭ ላይ ተናግሬያለሁ፣ ይሄው ሰው እየተዘጋጀን ነው መጣንላችሁ ብሎ ኮሜንት ጽፎ ይሄው ርዕስ የተነሳ ጊዜ ስክሪንሾት ተልኮልኝ አይቼዋለሁ። ይሄው ሰው ማለት ነው ወገባችሁን አጥቶ እየተዘጋጀንላችሁ ነው እና ጎረምሶች አስቸገሩን ምናምን ምናምን ይላልና አይደለም። ይሄው ሰው ነው አሁን ይሄንን የሚጻፈው ፕላስ ደግሞ ጎረምሳ ነው እናወራበታለን። እሱ በውስጥ ጨርሱ ትላለ። በውስጥ ግን ይመሳሰልብኛል እኔ ሁለቱ ሀሳብ የምሬን ነው። እና ሰው እንዲይዘው ስለፈለግኩም ነው። በነገራችን ላይ ከሰው ልብ ማውጣት ነው የሚለው ሀሳብ ብዙ ነገሮች ላይ ይገጥምብኛል። ኮሽ ባለ ቁጥር የመጨፍጨፍ ነገር ሲበዛ ልክ ነው በቃ ሰው ሰብሰብ አድርጎ እነሱ ሲበዛ ከጽሁፉ ጋር አንድ ነው የሚሆንብኝ። ከሰው ልብ ማውጣት የሚለው ሰው መጥቶ እንዳይማር እንዳይሰማን ትልቁ ነገር ደግሞ እንደው ይቅርታ አድርጉልኝ፣ እዚህ ብዙ ሰው መጥቶ መስማቱ መማሩ በቃ ሰይጣን አይን ገብቷል፣ በቃ ሰይጣን አይቶታል እና ደብሮታል። እኔ ታዘብኩት እሱ ነው። በቃ ሰይጣን አየ፣ ተሰባሰብን፣ በወንድማማች ስሜት እንማማራለን፣ ደግሞ እንጨዋወታለን፣ ልክ እንደ ወንድማማች ለመቀራረብ እንሞክራለን። ይሄ ሰይጣን አይን ገብቷል። ከዛን በሆኑ ነገሮች እየተጠቀመ ሊያፈራርሰው ይጠራል። ይሄ ደግሞ ሊቆም የሚችለው በጸሎት ነው። ሁላችሁም ጸልዩ። ሁላችሁም ስለ ራሳችሁ ብቻ ሳይሆን ስለ ሁላችሁ ነው። ሰዎች አይደለን እንዳንወድቅ ምን እንዳንል ደግሞ ጸልዩ። ብዙ ነገሮቻችን በእግዚአብሔር እንዲያከናውንልን መማማሩ ምኑም ቢመጣ በእግዚአብሔር የሆነው ነገር ስለሆነ ጥሩ ለጸሎት ስትቆሙ አስቡን። በጸሎት እነሱንም እግዚአብሔር ወይ አስባቸው ብላችሁ አስቡልን። ያው ሰውንን እንደክማለን ምናምንና ያ ነገር ደግሞ ተጽዕኖ ስላመጣ እሱም ደግሞ በጸሎት ነው የሚፈርሰው ብዬ አስባለሁ። የሰይጣን ዓላማ እንዲፈርስ ጸሎቴ ነው። ሰው ግን ወንድማማች እንደመሆናችን መጠን ደግሞ እርስ በርስ ገንዘብ መደራረግ እንዳለብን ነው የምናስበው። እግዚአብሔር በሚያውቀው ለማንም ጥላቻ ሊኖረን አይችልም። ካለን ክርስትናችን እዛ ጋር ነው የሚያቆሙ። የክርስቶስ መሆን አንችልማ። ጠላትን ውደድ የሚል ጌታን አመልከዋለሁ ብሎ የራስን ኦርቶዶክሳዊ ወንድምን ልጠላ አትችልም። ማንም እዚህ ጋር ያሉ ወንድሞቼን ምግባባቸው ማቃቸው ስለ ማንም ስለ መጥላት ሲያወሩ አይቻላቅም፣ ሊያወሩም አይችሉም። ሰው የመጥላት ጉዳይ ማለት ነው። እና መጠላላት የለም፣ የሀሳብ ልዩነት ይኖራል። እሱን ደግሞ እንደ ሀሳብ ልዩነት ብቻ እንወስደዋለን። በተረፈ ሁላችንም እግዚአብሔር ይርዳን፣ የወደፊታችንን ደግሞ ያሳካልን። ከዚህ በፊት የነበረው ኦርቶዶክሳዊ ትምህርት ከፍ ብሎ ብዙ የጴንጤ ቤት የተንኳኳበት ብዙ ፕሮቴስታንቶች በሌላ እምነት ያሉ የኦርቶዶክስን ትምህርት መመርመር እንዲጀምሩ መምጣት እንዲጀምሩ ሆኗል። ያን የምታውቁ ታውቁታላችሁ። እኛ ደግሞ ልቦናችን ያውቀዋል። የሚደርሱ ነገሮች አሉ እና እሱን ስለምናውቅ ያንን ጊዜ አሁንም እጓጓለታለሁ። ያ ነገር እንዲቆም የሆነው በሰይጣን ሴራ ነው፣ በአንዳንድ ሰው ተጠቅሞ። ግን ደግሞ እግዚአብሔር አምናለው ያን ነገር አክሽፎ መልሶ ወደዛ ስራችን ወይ ወደዛ ነገራችን ተመልሰን ደግሞ ብዙ የምንፍቅና ትምህርቶች በእግዚአብሔር ቃል እየፈረሱ ብዙ ወንድሞችና እህቶች ደግሞ ወደ እግዚአብሔር መንግስት እንደሚጨመሩ አምናለው። ለዚህ ምን ጸልይ የአንዲት ነፍስ መመለስ በሰማይ መላእክት ዘንድ ደስታን ከሰጠች
በቤተ ክርስቲያን በህብረት ውስጥ ደግሞ ልዩ ደስታን ትፈጥራለች። ያ ደስታ እንዲፈጠር በዛ ደስታ ውስጥ እንድንኖር ደግሞ ጸሎታችሁ ያግዘን፣ ማበረታታችሁ ያግዘን። አንዳንዶች ደግሞ ስድባችሁ ትራቅልን፣ ይሄ ማኮሰሳችሁ ማሸማቀቃችሁ ትራቅልን። ምክንያቱም አጠቅሙንም በስሜት እኛ እንድንናገር ከዛ ያችን ይዞ ኮሜንት ይዞ ከዛ ይኸው እንዲያሉኝ ለማለት ከሆነ እሱም አይጠቅምም። ምክንያቱም የምትወስዱለት ሰው እንደኔው ማንም ሰው ነው፣ ምንም ሊያደርገኝ አይችልም። ከወሬ ማመላለስ ውጭ ትርፍ ሊያመጣ ስለማይችል ማለት ነው። እና እሱን ለማለት ነው። ደግ አረኩ እንኳን አበዛው። በነገራችን ላይ ነገር ይኖራል። ጥሩ ማጠቃለያ ነው፣ ደስ የሚል ጥሩ ማጠቃለያ ነው። በጣም ደስ ይላል። በተለይ ጸልዩልን ያልከው በጣም እግዚአብሔርን በጣም ደስ ይላል። ስለዚህ የሰማችሁ እናንተ ሰዎች ሁላችሁም ማንም ሁኑ ማን እንደው እነዚህ ልጆች ምናምን ብላችሁ የምታማሩ ልትኖሩ ትችላላችሁ። ኦፍኮርስ የተወሰናችሁ ልጆች እንደ ጥቂት ብትሆኑም ግን እናንተም ብትሆኑ ጸልዩልን። አፍተሩል ክርስቲያን ወደበቶቻችሁ ላይ ባንሆንም መጸለያቸው ይቀርማል። ስለዛ እስቲ ዛሬ እስቲ እንደውም አንድ ሰላም ለኪ ይደገምልን። አሁን መጨረሻ ላይ ስከወጣም በኋላ ስትቆሙ ለጸሎት የምር እስቲ ሁላችንም ዝም ብላችሁ እያሰባችሁ ህብረትን ምናምን እያሰባችሁ እንዲጸልዩ እና እናመሰግናለን። እግዚአብሔር ከአሁን በኋላ ክርስቶስን በቃ እንትን እንላለን። መብራንን እንደው ትልቁ ጭንቀታችን ለእናንተ ለልባችሁ ብቻ ነው ማለት ብቻ ሳይሆን ግን ብቻ በዋናው ጭንቀታችን ግን ለልባችሁ ነው። የሆነ እንትን እንዳት በተለያዩ ነገሮች እንዳትናወጡ ምናምን እሱ ስለሆነ ዋናው ሀሳባችን ከአሁን በኋላ እንደምንም ብለን እግዚአብሔር ይርዳን፣ የእናንተም ጸሎት ያግዘንና በቃ ወደ በፊቱ ሙድ እንመለሳለን እና እንትን አንልም። ከአሁን በኋላ ምንም የሚመጣ ነገር ካለ ነግሬያችኋለሁ። ምንም ነገር በሌላ ሰው ተነስቶ የሚያወዛግባችሁ ነገር ካለ ይህን ነገር ከምን አንጻር እንዳላችሁት የምትሉት ነገር ካለ ኑና ጠይቁን። እሺ እና እኛ እንመልሳለን። ከዛ ውጭ ግን ቢነሳ መልስም የምንሰጥ አይመስለኝም በዛ ደረጃ። ስለዛ እናንተ ሰዎች እናመሰግናለን። አንትሽ ዛሬ ዝም ብሏል፣ ተመስገን ነው። አናስወራውም ራሱ እውነት በጣም ደስ ብሎኝ ለእያንዳንዳችሁ ለአንበሳ ላወርድ ብዬ በየት በኩል ሙድ ያዘ። በጣም ቸገረን እኮ መመነ አንበሳ ሻይ ነው የምታወርዱ? ምንድን ነው አንበሳ? አቡሹሽ ነው የምጠቀመው ጋዚ። እችን ቀልድ አቡ ነበር የቀለዳት፣ አንትሽም ደገማት። ቀልድ እኮ ሲደገም ለዘዚ ያስመስሉት ቤቴ ቀልዱ ዞሮ ዞሮ ጊፍቱን ሁሉ እየጠየቀ ነው። አትድረግ፣ ጊፍቱን ክፈት። እኔ ለአንተ ብዬ ምናምን አይደለም፣ አንተ ቤት ስመጣ እነሱ ለእኔ እንዲልኩ ነው እንጂ እኔ ለአንተ አስቤ አይደለም። ክፈት አቡ እኮ ችግር አለበት። እሺ በቃ እንደዛ ነው ምናምን። እናንተ ሰዎች እንጨርሳለን። ግን ትንሽ ላመስግን? አዎ ይቻላል። በመዝሙር በመዝሙር ነው እንዴ? ይቻላል። በበገና ያ ደስ ይለናል። ክርስቶስ ዮኒ ፍሽ ለበለበት እያለ ነው። በምልክት ያርግልን ተው እናንተ የተመታችሁ ቆይ ማንን ላስወርድ? አንቺ አርሱ እኮ አንቺ ስለመለከ ይወርድላል። እንዳታረግ ቆይ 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 ለምን አልወረድክም ዛሬ? አኪ ጨለማውን በቃ ይኸው ሊዘጋ ነው። እንደ ሞኪ ቀጥል እንጂ ምስጋናው ነው። ከኔ ጀምር ከአንተም አልጀምር ትላለህ። እና ለማንኛውም አይ ቁም ነገር በጣም ተጨንቆ በውስጥ እየደወሉ በጣም ፖዚቲቭ ሊያወሩን የነበሩት ወንድሞቻችን በእውነት እግዚአብሔር ይስጥልን። በጸሎታችሁ ደግሞ የምታስቡ በተለይ በጸሎታችሁ በጣም የሚያለቅሱ አሉ፣ በጣም የሚጨነቁ አሉ እና እዚህ ውስጥ የሚሰሙት ሁላችሁ
ሁላችሁም በእውነት እግዚአብሔር ያክብራችሁ። እንዲያው አብዝታችሁ በጸሎት ደግሞ አሁንም አስቡን። ያው ከሁሉም በላይ ጸሎት ፍቅር ከሁሉም ይልቃልና በጣም አመሰግናችኋለሁ። እኔ በግሌ ማለት ነው በግሌ ለምን በጣም ተጨንቃችሁ ፖዚቲቭ እያወራችሁ ነገሮቹ እንዲፈታ ለማድረግ በጣም የምትሄዱበት ርቀት በጣም ደስ ይላል እና እኔም በእውነት እግዚአብሔር ያክብርልን፣ በርቱልን። በቃ ስሙ የቤተ ክርስቲያንን ትምህርት፣ ጸልዩ ጸልዩ ጸልዩ። እኛም ወደዚህ እንደዚህ በቃ ካሁን በኋላ እዚህ ላይ እንደማንገባ ቃል እንገባላችኋለን። በዚህ ልክ እንትን አንልም በቃ እና እግዚአብሔር ያክብርልን። አኪ ይበቃል። አኪ ሁላችሁንም እዚህ ላይ ያላችሁ ወንድሞች ዝም በሉ ማለት አዎ፣ እሱ ነገር አይረሳ በዚህ በኩል ማለት ነው። ማንም ሰው መጥቶ ማንም ሰው ዝም በሉ ተብሎ አልፎ የተናገረ ማንም የለም፣ አይታችሁ ከሆነ ማለት ነው። ገስት ላይ ገብቶ ስለሌላ በቃ ተውት ካሁን በኋላ አይወራ ተብሎ ያወራ አንድ ሰው አለ? አይቻል አቅም አብረን ነው ምንገባ። በቃ ይቆም ተብሎ ሁሉም ሲቆም ነው የሆነ ሳምቲንግ ሳምበዲ ሲያነሳ ነው ሲነሳ የነበረው እና በዛ ላይ ይሄ ነገር እንትን ነው። በእኛ በኩል ማለት በዚህ ሳይድ አላየውም። ስለዚህ በጣም አመሰግናችኋለሁ። ቲዮሲስ ወንድሜንም በጣም በቃ የቅርብ ከሁሉም ማለት ነው የቅርብ የቅርብ እሱ ነው እኔን ነው የሚያወራኝ በሁሉም ሳይድ እና እኔም አለው ጀስት ያለም ክፍተትን ለመሙላት በጣም እንሞክራለን። እና ቴዎስ ወንድሜንም አመሰግናለሁ። እግዚአብሔር ይስጥልን። ነገ ሌላ ቢመጣም በዚህ ላይ የለም ወደኋላ እንትን አንልም። ትምህርቱ ትምህርቱ ጸሎት፣ ምስጋና እንቀጥላለን። እግዚአብሔር ይስጥልን። አበዛው አንተ ጌታ ደስታ መች አለ ያለ አንተ አምላኬ ህይወት መች አለ ስምን ጠርቶ የተማጸነ ከእሳትም ወጣ ከሞትም ዳነ ያለ አንተ ጌታ ደስታ መች አለ ያለ አንተ አምላኬ ህይወት መች አለ ስምን ጠርቶ የተማጸነ ከእሳትም ወጣ ከሞትም ዳነ እጆቼን ይዘ አንተ ይመራ ስንቱን አለፍኩት ስንቱን መከራ ለካ ቀን ሲያልፍ ሁሉም ይረሳል እራብ ስደቱን ማን ያስታውስ ያለ አንተ ጌታ ደስታ መች አለ ያለ አንተ አምላኬ ህይወት መች አለ ስምን ጠርቶ የተማጸነ ከእሳትም ወጣ ከሞትም ዳነ ጽዋዬን ባርከ ተትረፈረፈ የጠላቴም ጦር በላይ አለፈ በሺህ ቃላቶች አፌን ሞልቼ ልዘምርል ጉያ ገብች ያለ አንተ ጌታ ደስታ መች አለ ያለ አንተ አምላኬ ህይወት መች አለ ስምን ጠርቶ የተማጸነ ከእሳትም ወጣ ከሞትም ዳነ ገዳዬ ቢሮጥ በቀን በማታ እያለ አንድዬ እያለ ጌታ ለሞት አልተኛም ይደነቃልም ተክሎኛልና ለዘለዓለም ያለ አንተ ጌታ ደስታ መች አለ ያለ አንተ አምላኬ ህይወት መች አለ ስምን ጠርቶ የተማጸነ ከእሳትም ወጣ
ከሞትም ዳን ምስጋና ሆኖ ምግቢ መጠጤ ተቀጣጠለ ፍቅር በውስጤ አላቀረቅር አልደፋንገቴን እሞላዋለው በልልታ ቤቴን ያላንተ ጌታ ደስታ መቻለን ያላንተ አምላኬ ሕይወት መቻለ ስምን ጠርቶ የተማጸነ ከእሳትም ወጣ ከሞትም ዳነ ምስጋና ሆኖ ምግቢ መጠጤ ተቀጣጠለ ፍቅር በውስጤ አላቀረቅር አልደፋንገቴን እሞላዋለው በልልታ ቤቴ ያላንተ ጌታ ደስታ መቻለ ያላንተ አምላኬ ሕይወት መቻለ ስምን ጠርቶ የተማጸነ ከእሳትም ወጣ ከሞትም ዳነ ያላንተ ጌታ ደስታ መቻለ ያላንተ አምላክ ሕይወት መቻለ ስምን ጠርቶ የተማጸነ ከእሳትም ወጣ ከሞትም ዳነ። ዝማሪያችንን ይቀበልልን። አሚን አሜን። እግዚአብሔር ያክብርልን። ብስሪ ዝማሪ መላእክትን ያሰማልን። እናመሰግናለን በጣም ከታች ዮባት በጣም ከባድ የሆነ ንቅናቄ ነው የፈጠረው ኮመንት ላይ ቲዮስስ እናመሰግናለን በሩታ ላይ አዳሚ እንዳለ እና ያ በጣም ቲዮስ በጣም ደስ ይለዋል። አለ ታች ያው ሌላ ቀን እንትን እንላለን አለ አይቼዋለሁኛ እና በጣም በጣም እናመሰግናለን ወንድም አለም፣ እንወድሃለን እናከብራለን። በቻልከው መጠን መካከል ሆነ እንደ ሰዓት አደጋ በተነሳ ቁጥር ውሃን ይዘ ለማርከፍከፍ ስትሄድ ብዙ ስድቦችን ያስተናግዷል። በነገራችን ላይ በጣም ብዙ ሰው በውስጥ ይሰድበዋል ምናምንና ያን ሁሉ ችሎ ነው እግዚአብሔር ብርታቱን ጽናቱንም ስለሰጠ እርሱንም እናመሰግናለን። አንተም ከዚህ በላይ በርታ፣ እንወድሃለን እናከብራለን ወንድማችን። እኔ ራሱ እኮ መቼ ነው ትላንት እኮ ጮኩበት የተወሰነ በያዝ ዲዮ ነስ ይመስልኝ እና ቅድም እያልኩ ነበረ እንግዲህ ይቅርታ ምናምን ካስደነገጥኩ ትላል እንዳልኳቸው ሲኒየራችን ነው ባይዘ በቴዎሎጂ ምናምን ያለፈ ምን አልከኝ? ምሳ ምናምን ጋብዞ ለይቅርታ ኦኬ፣ ጥሩ ሀሳብ ነው። ተከተለን መጣ ነው በጣም እንትን አልክ። ብቻውንማ እንዴት ደግሞ ብትጮህበትስ? አጎራረስ ላይ የሆነ ባዝድ ነበረውስ ከሆነ ሳይት ነው የምጎርሰው። እኛ መኖር አለብን ነው አይደል ሀሳቡ? ያው ግብዣው ላይ አንቺ ጋዲ ከሌለች ማን ራሱ አልኖርም ማለት አዎ፣ አኪ እንዳይቀቡጠው ድንገት እዛ ቦታ ላይ እኛ መኖር አለብን ነው የማረጋገጥ ስራ አስስ ጠጁን የሚጠጡት ይገባገባሉ ይከሳከሳሉ። ጠጁን የሚጠጡት ይገባገባሉ ይከሳከሳሉ። ይገባገብበት ሰው የሚከሳከሱ ምን ተጨምሮበት ነው የሚከሳከሱበት? አረ በቅዱስ ሚካኤል ሄሉ በስተመጨረሻ መተሽ ሁላችንንም አነሳሽን። አረ በጌታ ጠጅ የሚጠጡት ይከሳከሳሉ ይደባደባሉ አሉ። ምን ጨምረሽበት ነው? ምን እንደምጨምር ያስገባው ካለ ሌሎረሮላይ ምስለኝ ቅድማቸዋሉ የለም ሄሉ እኮ እናጣፋዋለን አደረገች እኮ ከቅድም ጀምሮ የተወራውን በአንዴ ጠጅ ከባድ ነው። ኤኒዌይስ ቢኒ ሻም ባይ፣ በነገራችን ላይ ቢኒ ከባድ ሰው ቢኒ ራሱ ተፍ ተፍ ይላል እንግዲህ እዛም እዚህም ይላል። ቢኒ እግዚአብሔር አብዝቶ ይባርክ ይርዳ፣ ሚስኪኑ ማለት ነው
ቢኒያም ምስኪኑ እና አይንዌስ እንጨርሳ ጋይስ እንተኛ መኝታ ምናምን ነገር ያስፈልጋል ላክ አረ ይመቻ አንተ አስፈልግም ተወሰስ ይለም አልልኳል እንዴስቲ ቆይ አንዴ እሺ አልተመቸ ይሆናል ምናምን አለ ግን ካላከ አልተመቸ ይሆናል ኦኬ እኔ አላዩት አዴ ቢኒ ያለሽ ሰላም ይበላል በሚሎን ያስገባውስ ጋር እሺ ቢኒሻ እንዴት ነህ ኦኬ ሰላም ነው አሎ ሊመስገን አምላክ ሰላም ነህ አሎ መስገን ሰላም ናችሁ ጋዲ ዮባ ሁላችሁንም ሰላም ብያለሁ አይ እኔ ሌላ ነገር ለመነጋገር ሳይሆን እንትን አንዳንድ ጊዜ ምን መሰለሽ አኬ በቃ ነገሮችን እንትን ከሰጠናቸው ሐሳብ ከሰጠናቸው ነገሮች ይረብሹናል እኔ መጀመሪያ ነው ነገሮቹ መሰናክል ውስጥ እንደከተታቸው አውቁት ግፍቱን ዘግባሉ ስትል ቀይ ሆነ ቻሌንጅ እንደገጠማቸው ዛኔ በቃ ገባኝና በነገሮች ከተሸነፋችሁ ቀጣይ ጉዟችሁ እንዴት ነው አሁን በትንሽ ነገር ከተሸነፋችሁ እንዴት ነው የምትሆኑት ምክንያቱም ካሁን በኋላ ብዙ ቻሌንጆች ይመጣሉ ብዙ ጣውረዶች ይመጣሉ እንዴት ነው የምታርፉት ኦኬ ነገ ነው የሆነ ነገር ሞቅ ሲለኝ ሁለት መጻፍ አንብቤ ላይቭ ከፍቼ እናንተ በመውግት በቃ ለኔ መልስ ሰጡልን ኖር ነው እኔ ተራው ልጅ ማለት ነው ስለዚህ ይሄን ችግር የፈጠራችሁት እኔ እናንተ ናችሁ ብዬ ነው ማስበው ለምን ትምርታችሁን ብቻ ነበር መከተል የነበረባችሁ አሁን መልስምት ይሄ ለአሁን ለዚህ መልስምት ደግሞ ነገ እንደገና እንሰማለን አሁን እንደገና ለነገው መልስምት ደግሞ ይዘጋጃል ስለዚህ እናንተ የተሰጣችሁ ደረጃ አለ በቃ ይሄ ከላይቭ ውጪ በትልቅ ደረጃ ተሰላችኋል ያ ደረጃ ላይ ሆናችሁ ትንሹም መጣ ትልቁም መጣ ልክ የሆነ መልስ ሲሰጥ አብራችሁ መስጠቱ ከሆነ ነገሩ ይረበሻል አሁን እርግጠኛ ነኝ ከዚህ ውስጥ ግማሹ ጉዳዩን አያውቅም ግን ለጉዳዩ መረጃ ስተቱ እኔ አሁን ዛሬ ኖርማል በቃ ነገሮች ተስተካከላሉ ብዬ አስባለሁ እናንተን ተው ምን ለውኮ እናንተ ስተተኛ ናችሁ ብለን እኮ አይደለም ቢያንስ አንድ ሰው በቃ ዝም ቢል አንድ ሰው ብሎ ያቀታል በቃ አሁን ከሁለቱም ወገን እንትና ተሳደበ እንትና እንደዚህ ያረገ እንትና ኮሜንቶችና እና ያለን እኮ እነሱ ይለጥፋሉ እዚህ ይለጥፋል ግን ያ ነገር ከሚሆን በቃ አንዱ ዝም ቢል አሁን እኔ አቂ አንተን ሰደብ ዝም ፍትልኝ እኮ በቃ ረሳዋል ግን መልስ ከሰጣውት የበለጠ ድምጽ እንዲያገኝ ነው ያረኩ ያለው ስለዚህ ከሁለታችሁም ወገን የሚደረገው ነገር ተገቢ አይደለም እኔ አሁን ዛሬ ረሳል ብዬ ነበር ኢቭን ኮሜንት እንትን ቴክስት አሳይህና አንተ አስጀመርከው ይሄ ደግሞ ተገቢ አይደለም በቃ መርሳት ነበር በመከንያቱም ይሄ አንተን አይመጥን እኛ አንተን ምን ስለ ላይ ደረጃ ነው እንጂ ኖርማል የሆነ ሰው አሁን አንድ ጎረምሳ ሲነሽጥ የጻፈውን አውጥተህ ታሳየናል ብዬ በፍጹም አላስበው በፍጹም ምክንያቱም ያንተን ምስል ደረጃ አለ ለምሳሌ አሁን አንድ ትልቅ ደረጃ ያለው ሰው ይሆን ሰውዬ እንደዚህ ብሎ ጻፈ ብሎ ያሳያል አያሳይ ለዛ ክብር መስጠት ነው ስለዚህ አንተን አይመጥንም እኛን መልሳለን በቃ ለእናንተ እንትን እኛ ያለን በቃ ምክንያቱም የተማርናቸዋል እዚህ 1200 ሰው ቁጭ ብሎ ያዳመጣችሁ ሁለት ሰው እኔና አንድ ዱርዬ ቁጭ ብለን ለእናንተ መልስ ስንሰጥ 1200 ሰው ተታችሁ ከኛ ጋር ሙግት ይሄ ተገቢ አይደለም ስለዚህ በጣም ስህተት ውስጥ ነው ያሰራችሁት እናንተም ተሳስተታችኋል እነሱም ተሳስተታችኋል ስለዚህ ካሁን በኋላ ምን ይሁን ለዛሬ ብቻ እኛን ፍሩንና ይቅርታ ተባባሉ ከሚካያስ ጋር ከነሰሙ ጋር ይቅርታ ተባባሉ አንድ ይቅርታና ማለት ከዛ በኋላ ምን ይሁን ከእንግዲህ ማንንም መልስ ቢሰጥ አትመልሱ እኔም ተነስቼ ብሳድባችሁ ምን ብላችሁ ትምርታችሁን ብቻ ሄዱ ለማንንም ጋር ቁጭ ብላችሁ አትወያዩ ምክንያቱም እናንተን የምትጠብቁበት ደረጃ አለ የፈለገ ይሳደብ የፈለገ ግን አሁን ለተሳሳት ነው ስጠት አሁን ላይ ለያዝነው ነገር ይሄን ነገር በይቅርታ ፈቱት ካሁን በኋላ ግን ለትንሹም ለትልቁም ከሰጣችሁ ነገሩ ይከብዳል ሰው መታየትን ስለሚፈልግ በማንኛውም ያውን ማልገምታቸው ሰዎችውላ ከስር ኮሜንት ላይ ታላቁን ፕሮፋይል አድርጎ ምናምን ሲሳደቡ ያዩኝ ከዚህ ወገን እንደዛው ግን አሁን ካሁን በኋላ እናንተ ጀምራችሁታል እናንተ በይቅርታ ፈቱት አሁን ከትምርቱ ይቅርታ ይቅደምና ከዛ በኋላ በቃ እናንተን መጠየቅ የሚፈልግ ሰው ካለ ይጠይቅ እና በቃ ሌቭልን ማወቅ ከዛ በኋላ ተከባብረን እንኖራለን እንጂ እኛንም አታስከፉን በንግግር ያጥፍቼ ሊሆን ይችላል ስለዚህ ፕሊስ በእናታችሁ ይቅርታ ይቅደምና
ትምህርቱ ላይ ግን በደንብ አውሩበት። ትምህርቱ ላይ እኛ ችግር የለብን። አሁን ከስር ኮመንት ላይ ለትምህርት እንዳትጨነቁ ፕሊስ። ምክንያቱም እናንተ ልጆች ነን፣ እኛ የሰሙ ልጆች ነን፣ እኛ የዮባ ልጆች ነን፣ እኛ የሚኪ ልጆች ነን። ሁላችሁ በምታስተምሩት እንስማማለን። ትምህርቱ ላይ አይደለም ችግራችን፣ እኛ ጸባችሁ ላይ ነው፣ ስድድባችሁ ላይ ነው። ከዚህ የሚሰጠው መልስ ከዛ የሚሰጠው መልስ ነው ስድባችሁ ላይ እንጂ ትምህርታችሁ ምን ችግር አለብን እንዴ? ክርስቶስ አምላክ አይደለም ብሎ ቢመጣ ራሱ አንድ ሰው ትምህርቱ ላይ መወያየት እንችላለን። ስድድቧ ናት ችግር እየፈጠረች ያለችው። ስለዚህ ፕሊስ ፕሊስ ፕሊስ፣ ስለዚህ ተረዱን፣ በይቅርታ ይለፍ ይሄ። ከዛ በኋላ እናንተ ማስተካከል ያለባችሁን ታስተካክላላችሁ። ይቅርታ አጥፍቼ ከሆነ ኧረ ምንም እኔ ማልቀበለው ነገር አላኪ ልጅ አለው ሲባል አልቻለም። እዩ እንዴ የምን ገበያ መዝጋት ነው? ገበያ መዝጋት ነው? ገበያ መዝጋት ደስ ይላል። አልቀበለው ልጅ ያለው ተብለሽ ልትመደብ ልትመደብ እኮ ነው። ከባድ ነው፣ ከባድ ሁኔታ ውስጥ ነው ያለው። አይ ኖይስ ጥሩ ነው እንግዲህ ያካፈልከን ነገር። በእርግጥ እኛም ብለናል እንደሰማኸው፣ እና ከአሁን በኋላ እናነሳውም ኦፍኮርስ እነ ሚኪ ሰሙ ምናምን ምንም ችግር የለብንም መሰለኝ። እኔ እንግዲህ አትሊስት እንግዲህ ከሚኪም ከሰሙም ጋር ምንም ችግር ሰሙ ይጮሃል፣ አንዳንዴ ነው ይታወቃል፣ ይጮሃል ምናምን አንዳንዴ ደስ የማይል ነገር ሊናገር ይችላል። ግን ምስኪን ነገር ይመስላል ውስጡ አሮ ነው ጌታ ነው የሚያውቀው። በእርግጥ ውስጥን እኔ እንዲሁ ሳየው ብቻዬ ነው የስያም ሆነ ከማናቸውም ጋር ችግር የለብንም ማለት ከነ ሚኪ ከነ ሰሙ ጋር እና ምንድን ነው ምንም ችግር የለም። ከአሁን በኋላ ጭራሽ አናነሳውም አናነሳውም ብለናል፣ ቃል ገብተናል። አናነሳም አናነሳም፣ ትምህርት ብቻ እንቀጥለው ከአሁን በኋላ እሱን። እኔ እኮ ቅድም ባይዜ በጣም ክርስቶስን በጣም ተናድጄ እንደውም ኦኬ እንግዲያውስ በቃ ውይይት ሲጠሩ አልነበረ? እኔንም እንደዚሁ ሲጠሩኝ እኮ ነበረ። እና ከሚጠራኝ ሰው ካለ አሁን ይጥራኝ እንደው እመላለሁ ብዬ ነበረ። ግን ለምን አያስፈልግም? በሳ በጣም የሆነ እኔ ግን ደስ ብሎኛል። እኔ በእኔ ግብዣ ዮባና ሚኪን ብጋብዛችሁ ከዛ ነገሮች ሁሉ ይፈታሉ። ምሳ ነው ምሳ ብጋብዝ የዲቤት ጥሪ ቀርብልኝ ምሳ ይኸው የዲቤት ጥሪ ይኸው የዲቤት ጥሪ በእውነት ሁለቱ ከታረቁ ነገር ሁሉ አለሙ እንትን ይላል። ገብቶሃል? የሰው እኔ አሁን ከአኬ ጋር ስጣላ ነገር ካለብኝ በቃ የሚያወራው ራሱ አይመቸኝም። እቺ ናት እኮ አሁን ችግር እየፈጠረች ያለች አኬን ስሰማው ምንም ነገር ሲሆን። ስለዚህ ሁለቱ ይታረቁልን። ምግብ ቀርቦ ቶሎ በጨረሰ ይወዳደሩ ወይ ለምን ቅድም እያወራ ነበር ማርያም፣ ለምን ወይ እንደዚህ ግሩፕ ግሩፕ ሆነ ነገር የሆነ ጊዜ ላይ ጸድ ያለችው ነገር ነበረ። ፎቶ የሚነሱት ነገር እሳኪ ኳስ ለምን አንጫወትም ወይ የለ በግሩፕ በግሩ ማርያም በሱ ኮሜንተሮችና እንትኖች ቢኒ ፊዚካሉ ግድንግድ ነው። ኦኬ ቢኒ ፊዚካሉ ግድንግድ ነው። ኳስ ላይ እንኳን አንችል አር ነው ቢኒ አይደለም የሚጫወተው። ቢኒ ዳኛ ነው፣ መሀል ላይ ነው ሰው። አይ ምግቡ ይሻላል። አይ ምግቡ ይሻላል። አይ ጋዲ ምግቡ ይሻላል አልክ። መጀመሪያ እኛ ቴስት እናድርገውና ያው ወደ ውድድሩ ከመግባታቸው በፊት እኛ ቴስት እናድርገው። እኔ ጋዲን አልጋበዝኩኝም፣ አኬን አልጋበዝኩ። የጋበዝኩት ሁለት ሰው ነው። ጋዲዬ እርጥብ ከፈለክ በእኔ ወጪ ችግር የለ። እኔ አሁን ያልኩት ከእርጥብ አያልፍም ነው። ጋዲ የቁርጥ ቢላ ራሱ ይዞ ነው የሚዞረው። ያን ቢላ ልታሳይ ስርዓት ያዝ። አንተ ወዴት እየሄድክ እንደሆነ ገብቶኛል። ስለዚህ ቢላ ይዘህ ታየ እዮባ፣ በእኔ ወጪ ቶሎ በሉ አሁን። እሺ በለኝ። ምን ምሳ ነው ወይም ሳ ወይንም ደግሞ በቃ ይቅርታ ተባባሉ ፕሊስ። በቃ ሁለታችሁ እምቢ ይላል ብለህ ማሰብ እራሱ አረ ምን በእውነት አምሳማ እንገባበዛለን። አንድ ቀን የሆነ ቤት አይታችኋል። አስፈላጊ አይደለም። አንድ ጠቋሚ ቤቱን ጥቆማ በእኔ ነው። እሺ ይዣቸው ይሄዳለሁ ነው እንጂ የምን መጠቆም ነው? ይዛቸው ብትሄድ አይሻልም? አለ ፓጥፎ ራሱ መኪና ውስጥ አይገባም። እኔ
አይ በቃ ዮባ በቃ እንደዛ ቢሆንሽ ዮባ እኔ በቃ ስላየሁኝ ነው ሁለታችሁ ጋር ነው አሁን እንትን ያለውና እንደ ልጅ ወደኋላ ልትመልሰኝ ካልሆነ አይ በቃ ኖርማል አቃለው ወይ በጣም ተሰድበም ሊሆን ይችላል በጣምም ሰድበም ሊሆን ይችላል እሱን ዳኝነት ውስጥ አንገባ ግን ለአንዴና ለመጨረሻ ጊዜ ትጀምር በሁለታችን መካከል ምንም የለም እንደማንኛውም ሰው ቤቱን ከፍቶ ያወራል እኔም ደግሞ ቤት ከፍቼ ርዕስ አድርጌ ባላወራውም ኮሜንት መጻፍ ባለብኝ ሰዓት ላይ ኮሜንት ጽፋለሁ ከዛ በቃ እንደማንኛውም ሰው ልንወራረፍ እንችላለን በተለየ እኔ ርዕሴም አይደለም ይቅርታ አድርግልኝና አዎ ካሁን በኋላ ርዕሴ የሆነ ሁለት የተለያየ እንትን የሁለታችን ጸብ የሆነ ገዝፎ የሚታይ አይነት ነገር በፍጹም ሲጀመር በትምህርት ላይ አውርቶኝ አያውቅም ትምህርት ላይ ካላወራ እኔና እሱ ሊያጣላ የሚችል ነገር የለም ትምህርት ላይ አውርቶ አያውቅም አለቀ በትምህርት ካላወራ በምን ልናወራ ነው እዛው ቲፎዞ ላይ ከሆነ የተገናኘ ነው ቲፎዞ ጸብ ደግሞ ቡድኑ ሲያሸንፍ ያልቃል የቲፎዞ ጸብ እዮ ብዬ በእናትህ ሽበል አሁንም በቃ ሽበልና በቃ ይቅርታ ከተባባላችሁ በኋላ ካሁን በኋላ እኮ አያስፈልገው ነው በቃ እኔ መች ተቀየምኩ እኔ እኮ ቢኒ ላለመቀየም እኮ ነው እዛው የምናገረው ከማንም ጋር ላለመቀየም ስሜቴን እዛው ጋር እናገራለሁ ያናደደኝን ሰው ፊት ለፊት እነግራለሁ ሶ አልተቀየምኩት ሰው በሚወደው ነገር ነው የሚከፈው የዘማርያም ሰርግ ጊዜ እኮ አይቻችኋለሁ ተቃቅፋችሁ ፎቶ ስትነሱ ምን ስትሉ በአንድ ጊዜ ገድጄ ነው ስለዚህ ጉደክ ነው ቢሉ ለፎቶ አዎ ለፎቶ ብላችሁ ቢያንስ ለፎቶ አለ እኔ አይቼዋለሁ ስለዚህ እንትን በል በቃ ካንተ ማሳልፍ አንተን ስለምችል ነው ሚኪ ደግሞ የሰፈሬ ልጅ ነው በጣም ቢኒ በውስጥ እናወራለን እሺ እሺ እንደዚህ እሺ ብትል ነው የሚሻለው ከዛ አኬ ለውጡን ታየዋለሽ ማዕበሉ ጸጥ ነው የሚለው እናንተ አልገባችሁ ሚኪ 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 ፒሶ እዚህ ምን ጋብዘዋለን እንደውም አንድ ቀን አዎ ይግባ ይግባ እኔ በጣም የምወደው ጓደኛዬ ነው እንደ ስለዚህ ነገሩ ማስተካከል አካሄድ ማወቅ ነው ምክንያቱም ሰው የሚፈልገውን ነገር መተው ነው ስለዚህ አንዳንድ ሰው ሚኪን እያልኩኝ አይደለም አንዳንድ ሰው መታየትን ሲፈልግ የሆነ ነገር ሰድቦ መነሳት ይፈልጋል ልክ እንደ ማለት አይደለም ማለት አይ ሚኪን አይደለም ጓደኛዬ ነው እንደው ጓደኛዬ ነው እኔ እኮ ጓደኛዬ የሰፈር ልጆችንም አይ የሰፈር ልጆችንም ነው እኔ በሚኪ በጣም ቢስባል ወደምና እንደዚህ መታየት ለሚፈልጉ ሰዎች እናንተ ክፍተት አትፍጠሩ ወጣ ፈጠራችሁ በቃ ያ ሰውዬ በእናንተ እንትን ዕውቅናን ያገኛል ማለት ነው እንዴ ልክ እንዴት ነው ፕሮቴስታንቶች ሙለታን እንዳስተዋወቀው ማለት ነው ልደተ ሙለታን እንዳስተዋወቀው ልክ እንደዛ ሊሆን ይችላል ስለዚህ እናንተ እይታ አለመፍጠር ምን ይሁን ቤት ከፍቼ የሆነ ሰው ስሰድብ አይተን ታቃል አሃ ለመስደብ ቤት መክፈት አለበት የሚል ማስረጃ አለ ማስረጃው ደስ ይላል አይ ቤቴን ከፍቼ የሆነ ሰው ርዕስ አድርጌ አለ ወዴት ተሳደብስ በምን እናቃለን አዎ ወዴት ታዋቂ ያረገኝማ የሆድ ስድብ ታዋቂ ያረገኝ አይ ግዴታ መታየት አለበት ኮሜንት ላይ ምናምን ነገር ዮብዬ ኮሜንት ላይ እኮ ምን እንደሚደረግ ታውቃለህ ተቀበለው በቃ ስካውት በቴምፖራሪ ነበር ፐርማነንቱን ተቀብለህ ትመጣለህ ካርዱን ለምን በቴምፖራሪ ብቻ ትቆያለህ እኔ ዮብዬ ምን መሰለ በነገራችን ምን ይደረጋል በቃ በውስጥ እናወራለን አይ ስለ ኮሜንት ነው የምናገረው ስለ ኮሜንት ልክ የሆነ ሰው ይጭርህና ጽፈ መጨረሻ ላይ የተጻፈው ነገር ስክሪንሾት ይደረግና ይሁን እንዲያለ አይነት ነገር ይባላል ስለዚህ ከእንግዲህ በቃ ምን እናጋገረው ነገር እንት ማለት ነው ሰው የሚጠብቀን ደረጃ አለ ስለዚህ ያ ነገርና አድርገን ትምርታችን ላይ ወደ ድርመሳው እንገባለን አለ ሉያ ጨርሻል አረ ኤፍሬም አኩቻ ዋጥከው አኩቻ ለሙአት የሚመቸዋል አረ በቃ እንጨርስ ጋይስ ጌትሻ ሰላም ሰላምታ ማለት ሰላም ነው አኪ አለች ጌትሹ ነው ያዩት ያለው ታቃል በቃ ሰላም ብሎ ነው እንጨርስ ማለት እንዴ ነው ጌት እኔ ምላኪ አንተ ቤት ፎሎ ለካስ ማረጋ ይቻላል አርሴማን ፌስቡክ ላይ ማጣት መሰለኝና ራሱ አለች ወይስ አይደለች የሚለውን ቼክ ላረግ ብዬ እኮ አልመጣልኝ ያለኝ አካውንቷ ራሱ ፌስቡክ ላይ በሚንድነው መጣቃ ተጠራ ያሉ ነገሮችን በመጻፍ ነው
አይ ራሱ አላቶንም ኮት ይችላልሽ ምናልባት አይ ከሆነ እሷ ነች ግምት ነው ካሉነ እሷ አይደለች ከሆነ እሷ ነች ካሉነ እሷ አይደለች አይ እሷ ከሆነች እሷ እኔን ታቀኛለች አለዛ ነው ታቃለች እርግጠኛ እሷ ማታቃለች እሺ አይ እሱ ሳይሆን ፎሎ ለማድረግ ራሱ አይደረግም ነው ማለት አንተ ቤት የሆነ ሰው ካየ ፎሎ ራሱ አይደረግም አው አይቻለም አው አረ አንተ ራስህ ነው ጊፍት እንደይሰጥ ስለተፈጠረ ነገር ነው እ ጊፍቱ ሲሰጥ አንተ ላይ አርከው ነው እንደዚህ ሆኖ ኦኬ ነኝ ያ በቃ ራሱ እንጂ የፎሎ ማድረጉን አልዘገውት ጎሽ ጥሩ ጥሩ ሰበብ አገኘ ማስከፈቻ ጥሩ ሰበብ አገኘ አካውንቶች ላይ እንዴት ብለን ፎሎ እናርጋቸው ተቸገርነው እኮ አዲያ እንዴ እኔ ራሱ ፎሎ ላረጋ ፈልጌ ነበር ግን አልቻልኩም አይና በቃ እኔ ሼር አርጓለሁ ለጌቻ አካውንቷን ችግሩ ተፈታ ማለት ነው ብዙ ሰው ነው የሚፈልገው ችግርህን የዩባ ፈቶ አርሴማን ሳታስቆጥ ነው ጌቱ ወይ ቀድሞ እኔ ነኝ በመምጣት ነው በለይት ቆይ ማን ይናገር ልክ አኬ ይሄን ፕሮፋይል በጣም ጠምዶታል ምክንያቱም የበፊቱን ያየው ነበር ይሄን በፍጹም አያየው በቃ አንቺ አላ እንትን አላልኩ ነበር ይሄን ካላሩ ነው ወይስ ምንድነው ቆይ እኔ በድሜም ሆነ በምን ከእናንተ ከፍ ስለምል እስቲ አንድ ነገር ልበላችሁ። ያው እዚህ ስመጣ ሁላችሁንም እኩል ነው ማቃችሁ ያው የትኛውም ቤት ያሉት ሁላችሁም በፍቅር ነው ተቀበላችሁኝ ምንም አላቀም ስለ ቲክቶክ የሰጣችሁኝንም ቻሌንጅ ተወጣሁኝ ሁላችሁም አስተምራችሁኛል ሁላችሁም ለኔ ቀና ነገር ነው ያላችሁ አንድ ነገር የተረዳሁት ሁሉም መስቀ ያየኋቸው በሙሉ ለቤተክርስቲያን በጣም ጥልቅ የሆነ ፍቅር ነው ያላችሁ። ሁሉም ማንም ሰው ቤተክርስቲያንን ለመጉዳት የሚያስብ ሰው አላየሁም። በዛ ማጋጣሚ የተለያዩ ሐሳቦች ሊነሱ ይችላሉ፣ መረዳቶች ሊኖሩ ይችላሉ፣ አለመስማማቶች ሊኖሩ ይችላሉ። ግን እኔ ሁሌ የማየው ነገር ምንድነው? ኦርቶዶክሶች የፍቅር እንትን የለባችሁ፣ እጥረት የለባችሁም። በጣም በቃ ሙሉ ለሙሉ ነው ያየሁት ኤክስፒሪየንስ። ዩ ጀስት ሙሉ የሆነ ፍቅር መስጠት ትችላላችሁ እርስ በርሳችሁ ቀርቶ ለኛ እንኳን ያው ስንት ነገር ነው የምታደርጉት? ወጪ ካለ ነው ከምን ጠይቀው እንኳን አሁን እዚህ ምን መጣው እኮ ትምርት ፍለጋ ብቻ ለኔ ጥያቄን ጨርሻለሁ ግን እንደምታዩት መጣለሁ አሁን ለምን በመሐላችን በተፈጠረው አይነታ በእናንተ ባሳያችሁ ፍቅር የተነሳ ማለት ነው this happens over there too there are people on that side ያልኩ መጥራት ራሱ እንዴት እንደሚደብረኝ ልነግራችሁ አልችልም ምክንያቱም there is no side ሁሉም ወንድማማች ነው አንድ ሰው ደግሞ አሁን ብዙ ሰው ከተጠቀመ አንድ ሰው ምንም አይደለም እንደው አብዛኛው ሰው ከተረዳም ይባል የለም አንድ ሰው one person is everything አንድ ሰው ያለው value ምንም በቃ ይሄ ነው የሚባል አይደለም እና ለእያንዳንዱ ሰው የዛን ያህል ለመጫነቅ ያለብን ማንንም አይጉዳል ማንንም ሰው መጉደል የለበትም አይጎልም ደግሞ እኔ ባለሙሉ እምነት ነኝ በዚህ ጉዳይ ላይ የሚረገብ አንድ ቀን የሚያልፍ ነገር ነውና ያው በድሜ ያየሁት ነገር ብዙ ስላለ ነገሮች resolve ያረጋሉ eventually ግን በዚህ አጋጣሚ እንደው ስትጣሉ እንደምትታረቁናችሁ ተጣሉ እንደሚባለው እንደው በኋላ ድርቁ ሲመጣ ማጠፊያው እንዳያጠር አይነት አጥል ወጭም ተጣሉ አይባልምና ግንድን ምንድነው ምላው አሁን በዚህ ነገር የሚደሰተውና ማን ነው የሚጎዳው ማን ነው የሚደሰተው ብለን ስናስብ የሚደሰተው ሰይጣን ነው በቃ አለቀ የሚጎዳውስ ማን ነው በስደት ዓለም እናንተን ቁጭ ብለው የሚያዩ የሚማሩ ሌላ ምንም አይነት አውትሌት የሌላቸው ብዙ ትምህርት ያገኙ እህቶች ወንድሞች እነዚህ ሁሉ አዳዲስ ነፍሳት ገና ድክ የሚሉ በእምነት መንገድ ውስጥ ያሉ እነዚህ ሁሉ እንዳይጎዱ በተቻለ መጠን ምን ጥንቃቄ ቢደረግና እኔ እናንተን ፓርቲኩላሪ ያልኩ አይደለም ጀነራሊ ሁላችሁም ለኔ ምንም ልዩነት የላችሁ ሁላችሁንም በጣም በጣም ነው የምወዳችሁ እነት ለመናገር just እናንተ ጋር ለመሆን ብቻ ብዬ እናንተ ከሄዳችሁ በኋላ ሁሉ ማታ የሚከፈቱ ቤቶች ውስጥ ሄዳለሁ በቃ እናንተ ፍቅር ስለሳበኝ ነው እንጂ ምንም ሌላ ምክንያት የለኝም እና ይሄን ያለው መወዳችሁ ያንዳንዳችሁን በጣም ነው መሳሳላችሁ እነት ለመናገር ያው ኢዮብ ታስተውሳል አይደል አንድ ታሪክ የተፈጠረ በፍቅር ምክንያት አንዱ አንዱን ለማዳን ባደረገው ጥረት
አንደኛው አንደኛው ደግሞ በተሰማው የተፈጠረ ነገር አለ እኔ እና ዮብ እናቀዋለን። ግን ፍቅር ስለሚያይል ነገሩ አሁን የለም አለቀ። ማንም ማንንም አይጠብቅም። አንዱ አልፎ ከኔ ይቅር ብሎ ያኛውን ገንዘብ ያደርገዋል ወንድሙን። ስለዚህ በዚህ በማይሆን በትንሽ ነገር መፈታት በሚችል ነገር ማንንም ሰው ማጣት አንፈልግም። ሁላችሁንም እንወዳችኋለን። ለእናንተ እርስ በርሳችሁ ከሆነ አልፎ ለዓለም የሚጠቅም ነገር የያዛችሁ ሰዎች ናችሁ ሁላችሁ። ያንን በዚህ በማይሆን ነገር እንድታጡ ስለማልፈልግ ብዙ አውጥቻ ውርጄ ነው የገባሁት። እውነት ለመናገር እየፈራሁኝ ፈራ ተባ እያልኩ ነው የመጣሁት። ግን ያልፋል፣ ምንም ጥርጥር የለኝም። አንድ ቀን እናወራዋለን እንደ ወሬ። ግን ያን ጊዜ እንደ ወሬ ስናወራው የሚቆጨን ነገር እንዳይሆን፣ ከሁሉም ነገር በላይ ፍቅር መብለጥ አለበት። በቃ ይሄ ነው እና በጣም ጓግቶ አጣልቶ ነገሮችን አዘበራርቆ ሰውን ግራ ለማጋባት የሚያስበውን ሰይጣንን ማሳፈር የኛ ስራ ነው። ሁሌ ሁላችን አንቺ ማነሽ? ምን ይመለከትሻል? ቤተ እምነትሽ አይደለ? ይመለከተኛል በቃ ብያለሁኝ እኔ ኦልሬዲ። የሚልም ሰው ካለ ይመለከተኛል፣ ወንድሞቼ ናቸው፣ ሁሉንም ወዳቸዋለሁ። ማንም ሰው እንዲጎድል አልፈልግም። ማንም ሁሉም ሰው እንደ ድሮ እኔ ስመጣ እንዳገኘኋችሁ በፍቅር ከእናንተ መማር እፈልጋለሁ። አንዳችን አንዳችንን እናንጻለን፣ እንረዳለን፣ ወደፊት ደግሞ እንሻገራለን። ያኔ በቃ እንደ ታሪክ እናወራዋለን። በጸሎት ሁላችንም እንትጋ፣ ሰይጣንን እናሳፍራለን። እናንተም ገና ብዙ ይጠበቅባችኋል በወጣትነት እድሜያችሁ። የትም ቦታ ዝም ብሎ አልባሌ ቦታ መዋል ትታችሁ ሁላችሁም ብትሆኑ እዚህ ናችሁ አይደለ? የሆነ ነገር በሰው ላይ የሆነ አስተዋጽኦ ለማድረግ ለመልካምነት ወደ በክርስትና ሰውን ለማምጣት ነው እንጂ ምንም የምታገኙት ሌላ ጥቅም የለም። ስለዚህ ይህንን በማሰብ ፍቅርን ደግሞ መጀመሪያ አድርጋችሁ በማየት ወጣቶች ስለሆናችሁ እንደኛ አይነት መረጋጋት ላይኖራችሁ የሚችልበት ሁኔታ ይኖራል። ግን ከሁሉም በላይ ፍቅርን እያሰባችሁ ሰይጣንን ለማሳፈር እህቶቻችሁን ወንድሞቻችሁን እንትን ለመርዳት የምታደርጉትን ጥረት ቀጥሉ። እስካሁን እኔ መቼም ከእናንተ አብዛኛው ከሁላችሁም የማየው ነገር መልካም ነገር ብቻ ነው። አዎ አንዱ አንዱን ይጎዳል። እኔን አንድ ሰው ከሆነ ነገር ለማስጣል ብሎ ያን ነገር ብሎኝ ያውቃል። ግን በጣም እስከ መውደዴ የተነሳ አስችሎኝ መቅረት ስለማልችል ተነጋግረን ፈታ ነው በቃ። ከፍቅር የተነሳ እንደሆነ ስለማውቅ አለቅ ማንም ሳይሰማው እንደዚህም ይደረጋል። ስለዚህ እጅ እንዳትሰጡ፣ ለሰይጣን መንገድ በር እንዳትከፍቱ እና አንድ ላይ ሆናችሁ ሁላችሁንም ለማየት ያብቃኝ። እውነት ለመናገር ኢትዮጵያም ስመጣ እንደዛ አይነት ፍቅር እንዳይባችሁ ነው የምፈልገው። ከፍቅር የተነሳን የመጣሁት በሉ ይህን ለማለት ነው። አስረዝሜ ከሆነ ይቅርታ፣ ብዙ ስለጠበቅኩ ይገባኛል። ደስ ይላል። ፍቅር ሲዝም ዋን ዋን ትላል። አይ ግን ጸልይ ነው። በጣም ደስ ይላል። አንቹ ከታች እኮ ኮመንት ላይ እኮ ምንም አረችን ልጅ እንዴት ፎሎ እናርጋት ወገን ይላሉ። እሺ አሁን ልክፈት ብልም አሁን አልችልም። እሺ አንድ የላይቭ ሴሽኑ ከጀመረ በኋላ እነዚህ መክፈት አይቻልም። አንዴ ከተጀመረ ከመጀመሩ በፊት ነው የሚቻለው እና ስለዚህ አሁን ምንም ማድረግ አይቻልም። ፎሎ ማድረግ አችሉም። እናዝናለን። እሺ ጌቱ ሰላም በለን እናንጨርስ። ያው በቃ እኔ ማኮ ፎሎ ለማድረግ ከብዶኝ ምንድነው ነገሩ ብዬ ለጠይቀ ነበር የገባው። ጨረስኩ ጨረሱ እንዳለ ጨረሳችሁ ብኛ ወሬን እንዳለሽ አንተ ሰውዬ ደህና ደሩ። እሺ ሁላችሁም ቴንክ ዩ። አቡዬ ልትወጣ ነው? አረ እየገባው ነው ገና። አንድ መዝሙር ዘምርልን እንጂ ራስ አረ ተዘምሯል። ቢኒሻ አረ አንድ መዝሙር አቡ ይዘምር ራሱ። ምን ችግር አለ ቢኒሻ? ቢኒሻ እኛ ሰፈር ጫካ አለ እንዳይንጋጉብን በእናትህ ጊዎቹ ብሎክ መደረግ አልፈልግም። እንግሊዘኛውን ላይ ዘምርልህ። እኔ ብሎክ መደረግ አልፈልግም። ይበቃኝ። ኧረ በእንግሊዘኛ ይዘምራል እሱ ስልክ ነበር። ደግሞ የእንግሊዝኛ መዝሙር ትወዳለህ? ወደ እንግሊዝኛ የሚተረጉምትን የኢትዮጵያ መዝሙር አቡዬ ቀጥ በኋላ ጌኒ ስትቀጭ 19 አበባ አለ። ትንሽ ጉንፋን 19 አበባ አለ። ቀጥል አቡዬ። ትንሽ ጉንፋን ነገር ይዞኛልና እስኪ ለነገ ምናምን ጉንፋኑ ትንሽ እንትን እየጠጣሁበት ነው። እንረዳለን። ቀጥል በቃ። እሺ ደህና ደሩ ሰው